ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽን እና ኮሙኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች እንዴት ናችሁ? በድጋሚ እስከ 6 ሰዓት ድረስ አብረናችሁ ልናመሽ ነው። እስከ 6 የሚኖርን ቆይታ እንግዲህ ጥሩ ለማድረግ በተለይ ደግሞ ዛሬ እንዳያዝነው ርዕስ መከባበር የተሞላበት ለነገሩ ሁልጊዜም ሰርገኛ ወጎች መከባበር የተሞላበት ነው። እንዲሆን ጣቢያውን ማትቀይሩበት እንዲሆን ዝግጅቱ የምንችለውን ሁሉ እናደርጋለን። ያው ሰርገኛ ወጎች እናንተም ጭምር ስለሆነ እናንተም ማያስቀይር ሐሳብ ይኖራችኋል ብለን እናምናለን። እስከ 6 በሚኖርን ቆይታ የመጀመሪያው ዋነኛ ርዕሳችን መከባበር ነው። መከባበር ምንድን ነው? ራሱ መከባበር ባንከባበር ምን ይፈጠራል? መከባበር ከየት ይመጣል? ራሱ መጀመሪያስ የመከባበር ባህል እንዴት ነው የምናዳብረው ወይም ባህሪ ሚለውን ያነሳን እንነጋገራለን። ከዛ የእናንተን በመከባበር ያተረፋችሁት ያጣችሁትም ካለ ክፍት ማድረግ አለብን። ባለመከባበር ደግሞ ያጣችሁት ወይም ደግሞ ያተረፋችሁት ባለመከባበር ያተረፈ ካለም መስማት ችግር የለውም። ሐሳቦችን ክፍት አድርጎ በመሄድ እናምናለን። ስለዚህ በዚህ ላይ የተወያየን እስከ ጉዳይ እንደርሳለን ማለት ነው። ሁለተኛው የዝግጅታችን ክፍል ላይ ደግሞ የእናንተ ጉዳይ ነው የሚሆነው የሚደመጠው። ያሳስበናል የምትሉትን ከግል እስከ አገራዊ ጉዳይ እያነሳችሁ ለሌሎች አድማጮች ታካፍላላችሁ። እናንተም እፎይ ትላላችሁ ሐሳባችሁን እያነሳችሁ ማለት ነው። እስከ 6 የሚኖርን የሐሳብ ጉዞ ጀምረናል። ከኛ ጋር እንደምትቆዩ እምነታችን ነው። በያላችሁበት የሥራ ባህሪያችሁ ሆኖ ሥራ ላይ መሆናችሁ ወይም ደግሞ ቤት ውስጥ ከቴሌቪዥን ሰዓታችሁን ተሻምታችሁ ወይም ከእንቅልፋችሁ ተሻምታችሁ ከኛ ጋር ለመቆየት በመወሰናችሁ ከልብ እያመሰገናችሁ አብረናችሁ እንቆያለን ማለት ነው። በኋላ ላይ ሁሌ እንደምናረገው መደጋገም ስለማንችል ፕሮግራሙ አንዴ ከተጀመረ ያው ይታወቃል ቢዚ ነው የሚሆነው በስልክ። ስለዚህ አሁንም አንድ ሙዚቃ አንጋብዛችሁና ያነሷቸውን ጥያቄዎች እስቲ አሰባስብ አርጓቸው። አንዳንዴ መከባበር ምንድነው ራሱ እኮ ምናቀው ይመስለናል እንጂ በትክክል እናቀዋለን ወይ? ምንድነው መከባበር? አንዳንዴ ከፍቅርም ጋር እንቀላቅሏለን። መዋደድ አርገን እናስባለን፣ መፋቀርም አርገን እናስባለን። ነው ወይ መከባበር ምንድን ነው? ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽን እና ኮሙኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። ወደ ዛሬው ርዕሰ ጉዳያችን እንገባለን። ስልክ ቁጥራችን ከመነጋገራችን በፊት በፌስቡክ የደረሱን ቀደም ብለው በዛሬው የመነጋገር ርዕሳችን በመከባበር ላይ ሐሳባቸውን ቀደም ብለው የሰነዘሩ አድማጮች አሉ። እነሱን ቶሎ ቶሎ እናስገባና ቀጥታ ወደሚደውሉት እንገባለን። አብርሽ አብርሃም የተባለ አድማጫችን መከባበር ቃሉ ብቻ ነው ያለው፣ ተግባሩ የት እንደገባ ባይገርማችሁ ግርም ይለኛል። ምክንያቱም ስርዓት በሌላቸውና ስነ ምግባር በጎደላቸው ወጣቶች፣ የሀገር መሪዎች፣ ሃይማኖት መሪዎች፣ ትልልቅ የሀገር ሽማግሌዎች፣ እናቶች እንዲሁም አንቱ የተባሉ ምሁራን ሲሰደቡ፣ ሲደበደቡ፣ አልፎ ተርፎም በአሰቃቂ ሁኔታ ምክንያታዊ ባልሆነ ነገር ሲገደሉ እያየን አይደለም እንዴ ብለው ሐሳባቸውን ሰንዝረዋል። የዘወትር አድማጫችንና ተሳታፊያችን ሁሴን ረዲ አወል ደግሞ እንደምን አላችሁ ሰርገኛ ወጎች፣ ሳምንቱ እንዴት አለፈ? የዛሬው መነጋገሪያችን በመጀመሪያ እይታ የትንሽ ሰፋ ያለ ሆኖብኛል። በብዙ የህይወታችን ዘርፍ ክብር እና መከባበርን ሳናነሳ የምንውልበት እንደው በተግባርም ቢሆን ሳንነካበት የምናሳልፈው ቀን መኖሩን እጠራጠራለሁ።
የዚህን ያህል በጣም ህይወታችንን የከበበን እውነታ መሆኑ እንዳለ ሆኖ ግን በዚህ ቅጽበት እንኳን እውነት ግን ክብር ወይም መከባበር ምንድን ነው ብዬ ራሴን ጠየቁ። እንደው በዚህ ላይ ትንሽ ብትሉ እንላለሁ፣ እናንተም ትላላችሁ፣ እኛም እንላለን። እንግዲህ ዘሪውን ወርቅነህ የተባሉ አድማጫችን ደግሞ እኛ ከአባቶቻችን ከወረስናቸው ድንቅ ባህሎች መካከል መከባበር አንዱና ዋናው ነው። አሁን ግን ይህ አኩሪ ባህላችን ከጊዜ ወደ ጊዜ እየተሸረሸረ አስጊ ሁኔታ ላይ የደረስን ለመሆኑ የአደባባይ ምስጢር ነው። የሃይማኖት አባቶች ልመናና እንባ እንኳን ግድ የሰጠን አንመስልም። ወንድም ለወንድሙ የማይራራበት መከባበር፣ መደማመጥ፣ ተነጋግሮ መግባባት አዳጋች የሆነበት ጊዜ ሆኗል። በሁሉም ትምህርት ቤቶች ግብረ ገብ ትምህርት በስፋት መስጠት ችግሩን በመጠኑም ቢሆን ሊያሻሽለው ይችላል ብዬ አስባለሁ። ከሀሊ የፍቅር ሰው የተባሉ የዘወትር ተሳታፊ ደግሞ የመከባበር ባህላችን በአሁኑ ሰዓት ጠፍቷል ለማለት በሚያስችልበት ሁኔታ ላይ ነው ያለ ነው። ምን ይሆን ግን እንደዚህ ያደረገን? ግን መዋረድን ማዋረድን እንደ መከባበር እንድናይ ያደረገን? አረ ወገን፣ ያለችን አንድ ሀገር ናት። ተከባብረን ተቻችለን ጠንክረን በመስራት የነገይቱን የተሻለች ኢትዮጵያ እንፍጠር። ኢትዮጵያ ለዘላለም ትኖር። ታምራት ተስፋዬ የተባሉ አድማጫችን ደግሞ ሶል ወዳጄ፣ ጥሎብኝ ትመቸኛለህ። እኛ ኢትዮጵያውያን መከባበር ያቆም ነው ቁርጥ እንጀራ መብላት ከጀመርን በኋላ ነው። የአባቶቻችን ባህል ወግ ብንጠብቅ ሶል የት በደረስን? ብቻ ማስተዋል ይስጠን። በጉጉት እጠብቅ ካለሁ መሐመድ ሐሰን መሐመድ የተባሉ አድማጫችን ደግሞ አይሰሌ፣ መከባበር ወደ መገዳደል ለመቀየር ሌት ተቀን የሚሰሩ እያየን እየሰማን ያለ ነው ብለዋል። ብሩክ የተባሉ አድማጫችን ደግሞ መከባበር ማለፊያ ነው፣ እጠብቃችኋለሁ ብለዋል። ኤርሚ የተባሉ አድማጫችን ደግሞ መከባበር ነበረን በመከባበር ነበር ልሳናችን የሚፈታ መከባበር ነበረ ልሳናችንን የሚፈታው ቃል። አሁን ያራራቀን ሰሞኑን የገጠመኝ ልንገርህ። ካፌ በረንዳ ላይ ቡና እየጠጣን አንዲት ልጅ ባጃጅ ገጫት። ሁሉም ሊያድናት ተሰባሰበ፣ ብዙ አይነት ሰው። አንድ ሽማግሌ ልጆቼ አያችሁ፣ ኢትዮጵያ በተግባር አለች። ብዙ ብሔሮች አንዲት ልጅ ልታድኑ መጣችሁ። እንደ ሰው በምላሳችን አገራችንን አፍርሰን በተግባር የማንለያይነን አሉኝ። መከባበራችን በምላሳችን እያጠፍነው ነው ሶልዬ፣ እያጠፋ ነው ብለዋል። ሌላ አድማጫችን አብዲ ሐሰን መከባበር ጽንሰ ሀሳቡ እንኳን የገባን አይመስለኝም። በእድሜ ለገፉ ወንበር መልቀቅ ብቻ ይመስለናል። መከባበር ከመተዛዘን ጋር ነው እኔም ማቆራኘው። መተዛዘን ካለ መከባበር ይኖራል ብለዋል። የሌሎቹን አድማጮቻችን ቆየት ብለን እንመለስበታለን። ለማንኛውም የፌስቡክ ገጻችን ሰርገኛ ወጎች በሚለው የፌስቡክ ገጻችን ላይ ነው እነዚህ መልእክቶች የመጡት። አሁንም እናንተ ሰርገኛ ወጎች ሁለት የተለያዩ ቃላት ናቸው። በእሱ ላይ ባጭሩ ሀሳባችሁን ብታሰፍሩ ወደ በኋላ ላይ መለስ ብለን የምናየው ይሆናል። በቀጥታ ለምትደውሉልን የስልክ ቁጥሮቻችን 011-552-5484 011-552-5484 011-515-3383 እና 011-515-3980 ናቸው። ከዚህ በተጨማሪ ይህ ፕሮግራም በተለያየ የስራ ምክንያት ያመለጣችሁ አድማጮቻችን ገበያኑ በሚሰኘው የዩቲዩብ ቻናላችን ገብታችሁ ይህንና ሌሎችን ፕሮግራሞቻችንን ማግኘት ትችላላችሁ። እንጀምር አይደል? መጀመሪያ ከአድማጮቻችን ብንሰማ ጥሩ ይመስለኛል አይደል? አድማጮቻችን እንግዲህ መከባበር ለእናንተ ምንድን ነው? እንዴት ነው የምታስቡት መከባበርን ስታስቡ? ከዛ በተጨማሪ ደግሞ በመከባበር ምንድን ነው የሚፈጠረው? በመከባበር ያተረፋችሁት ወይም ደግሞ ያጣችሁት፣ ባለመከባበር ያጣችሁት ወይም ያተረፋችሁት ነገር ካለ ስልምዳችሁን አካፍሉን። ሄሎ፣ ሬዲዮ አልዘጉም። ሄሎ፣ ሄሎ፣
Hello, Tenestin. Radio is good. No? Radio is good, Bako. Radio is good. ስልኩን ዘጉት ሬዲዮን ስላቸው። ሄሎ ጤና ይስጥልን። አብሮ ይስጥልን። እንደምን አመሹ? እንዴት አመሻችሁ? መምህር ፍጹም ከደብረ ዘይት ወይም ቢሾፍቱ። መምህር ፍጹም ሰላም ነው። መምህር ፍጹም እንደምን አሉ? ደህና አመሻችሁ። አለን አለን አለን። ሰላም ታደስ። አለን። ከትናንት ወዲያ በአንድ ቴሌቪዥን ጣቢያ መከባበር ምን እንደሆነ አይተን ነበር። ሰለሞን ሹምዬ በሚያቀርበው ፕሮግራም ማለት ወደ እኔው መጣ ነገሩ። እኔ ያው መከባበር የሚለውን መከበርና ማክበር በሚለው አስተያየት መስጠት ፈልጌ ነው። ግድ እሺ። ብዙ ጊዜ መከበር እንግዲህ እንዴት ይመጣል ብዬ አስባለሁ። እኔ የራሴን ኤክስፒሪየንስ ነው መናገራችሁ። መከበር ብዙ ጊዜ በስራ ይመጣል ብዬ አስባለሁ። ወይ በስራ ቦታ ወይም ደግሞ አንድ ግለሰብ በሚሰራው ስራ ይከበራል ወይም ይዋረዳል ብዬ አምናለሁ። የመጀመሪያው ሐሳብ የዴፊኒሽን እኔ ዝም ብዬ የራሴን ብያኔ ሰጣችሁ ማለት ነው። ማክበር ደግሞ ብዙ ጊዜ ሐሳብ ላይ ይመሰረታል ብዬ አምናለሁ። እኔ ከራሴ ልምድ ስነግር እኔ እንግዲህ በጣም ጉረኛ ባትሉኝ ማለት ነው 32 ዓመት አስተምሬያለሁ። እንግሊዝኛ አስተማሪ ነኝ። በተማሪዎቼ ዘንድ በጣም ጥሩ የመከበር ዘመናትን ያሳለፍኩት እላለሁ። ይሄንን ደግሞ የማደር ያገኘሁበት ምክንያት ምንድነው? በስራዬ ማለት ነው። ልጆቹን እኔ እንዲፈሩኝ ሳይሆን እንዲያከብሩኝ ነበር ማደርጋቸው እንጂ በሌላው ብዙ ነገራችን አብረን ምናደርገው ነገር ይበልጣል። ቋንቋም ስለሆነ እናንተ መቼም ትገምታላችሁ፣ ቋንቋ ደግሞ ኢንተራክሽን ወይም ደግሞ ግንኙነት ይፈልጋል። ስለዚህ በዚህ ወቅት ጥሩ ነገር አግኝቻለሁ ብዬ የኔ ሐሳብ ሰጣለሁ። ማክበር ደግሞ በሚለው ቀደም እንዳልኳችሁ ሐሳብ ማለት ማንኛውም ሰው የራሱን ሐሳብ ይሰነዝራል የትም ቦታ፣ በመከበር ዙሪያም ይሁን በሀገርም ይሁን በሁሉም በማናቸውም ነገሮች ሐሳብ ይቀርባል። ያንን ሐሳብ ትሰማና ወይም ታጤንና አንተ እንደ ግለሰብ ምላሽ ትሰጣለህ። የምትሰጠው ምላሽ አንተን ወይ ያስከብራል ወይ ያሳፍራል ወይ ያዋርዳል። ስለዚህ ሐሳብን ማክበር ለመከበር ጥሩ ምንጭ ነው ብዬ አምናለሁ እኔ ማለት ነው። ስለዚህ ነው ብዙ ፖለቲከኞቻችን እርስ በርስ የመጠላለፍ ችግር ውስጥ የሚገቡት። ለምንድን ነው? አንዱ የአንደኛውን ሐሳብ ማክበር አይፈልግም። አክብሮ የሚያስከብረውን ደግሞ ምላሽ መስጠት አይፈልግም። ብዙ ጊዜ ማንቋሸሽ ወይ እርስ በርስ መጣጣል ወይም እንደ በቀደም ለታው እንዳንተ ሾው ሊደባደቡ መነሳት ማለት ነው። በነገራችን ላይ እሱን ሾው ሰለሞን እጅግ በጣም አጠናክረህ እንድቀጥለው እንደው ስፖንሰርም ብታጣ አደራህን። ባህላችንን በደንብ እያሳየህን ነው። በደንብ ምሁራኖቻችን እንደዛ የሚሆኑት እንግዲህ እኛ ቀበሌ ደግሞ ብትመጣ ሰዎች ዱላ ቢይዙ አይደንቅም። ስለዚህ ያ የመከባበር አንዱ ጥሩ ምሳሌ ነው። ያላዩት ሰዎች ነገ ጠዋት አምሳተርኩ ላይ በደንብ አድርገው ይዩት። አስተያየቴን ሰጣለሁ። እውነቴን ነው ማለት ገበያኑ ላይም አለ ችግር የለውም ቻናል ላይ የኛ ቻናል ማለት የፌስቡክ እና የዩቲዩብ ምናምን እኛ አይነ ሰወራንም ብዙ አይመለከተንም ብዬ ነው ወደዛ ሪፈረንስ ያልሰጠሁት። እና እንደነኛ ነገሮች እውነት ነው ማለት አሁን ራሱ መከባበር የሚለውን እንትን ወደዛ ወደ ቴሌቪዥኑም ወስደ እነሱኑ ሰዎች እነኛ ነው ፖለቲከኞች የጠራቸውን ሰዎች በነገራችን ላይ ሰዎቹ እንዴት እንደምታገኛቸው ባላቅም፣ እኔም ሌላ ቀን በምን ስልክ እንደምነግርህ ባላቅም የሆኑ ሰዎች ስም ሰጥቼ እነሱን እንድታገናኝ እንዲህ ነው ማድረገው ሰጥሁላ አስባለሁ። ለሌላ ጊዜ ከፊሉን በፌስቡክ ላይ በይፋ ነው ጥሪ ማድረገው። ለማንም ክፍት ነው ሻይ ቡና። በጣም የመጀመሪያው ነገር ይሄን ራሱ እንደ መከባበር ነው ማስበው። ማንንም ሰው ዋጋ መስጠት አለብን። እሱን ማረክ ካልጀመርን እና ብንወደውም ብንጠላውም የሌላውን ሰው ሐሳብ ያው ሐሳቡን ልንቃወም እንችላለን፣ ላንደግፈው እንችላለን። ዝም ማስባል ግን ተገቢ አይደለም። ሄድ ቱ ሄድ የሚል ፕሮግራም አለ። የሚገርም ፕሮግራም ጋዜጠኛው ምን ያህል ብቃት እንዳለውና እዛ ላይ ሰዎቹ ግን
የሚሰዳደቡ ይመስላል ግን እንዴት ሐሳባቸውን ተከባብረው እንደሚናቆሩ ብታይ እጅግ በጣም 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 ይደንቃል። እና እኛ ባህላችን የጠፋው የሰውን ሐሳብ ሰውየውን እኮ አይደለም ሰውየውን አይደለም ሐሳቡን ማክበር ነው ያጣነው ይሄ ነው እኔ እንዲያው አስተያየት ለመስጠት። እኔ ደግሞ እንዴት ነው ማስበው መምህር ሰውየውን ሳይሆን ሐሳቡን አስቀይም ብዬ ነው እኔ ማስበው። ሐሳቡን ማስቀየም ችግር የለም ሰውየውን ማስቀየም ግን የለብን። ከሁለት ሳምንት በፊት አድማጮቻችን እንግዲህ አሁን በሩን ከፍተው እየወጡ ነው ከፈቅላቸው እንደ ኮመንቴተር አክብሬ ነው እንጂ ሰውየውን አይደለም ሰውየውን አክባሪያቸው ነኝ። አንተም ፕሮግራሞች እጅግ በጣም ማደንቀው ደግሞ ዩ ጀስት ፎርጌት ኢት አፍተር ዛት ከዛ በኋላ ትረሳዋለህ። እንደኛ ዘመኖኛ ፖለቲከኞች ብትሆን ኖሮ ያንን ነገር ይዘህ ስትጨምቅ አይ አላረግም አጉር ስትሰነጥቅ አይ በቃ እኮ ለሰውየው ያለኝ ዋጋ እኮ አይቀንስም ለሳቸው ያለኝ ክብርም ዋጋም አይቀንስም። ሐሳብ ነው ያልተገናኘ ነው አይደለም ሐሳባቸው ነው። እንደው በነገራችን ላይ በማግስቱ በቴክስት ይቅርታ በዛ መንገድ አልነበረም እንዲሆን የፈለኩት ምናምን የሚል በጠዋት ነው ቴክስት ያረኩላቸው ያው አልመለሱም። እንግዲህ ያው እኔ በኔ ባህሪ ነው መሄድ ያለብኝ ብዬ ዛጋ ቁመናል። ይሄው ነው ሐሳብ ማለት ይሄው ነው በቃ ሌላ መድረክ ላይ እኮ ትገናኛለህ። አው እንዲ እኔ አልተቀየምኳቸውም እንግዲህ ተቀየመውኝ ከሆነ ለምን ትቀየማለህ? ምንም እኮ የሚያስቀይም ነገር አለ። ሐሳብ የሚለውን ሶስት ፊደል ያለውን ትልቁን ነገር ማክበርና በሱ ደግሞ በሚሰጠው ሐሳብ መከበር እንችላለን። ሐሳቡን ስናስቀይም ክርክር ይሆናል ችግር የለውም። ሰውየውን ስናስቀይም ግን ጸብ ይሆናል። ጥሩ አይደለም። እውነት ነው። ኢትዮጵያ ለዘላለም ትኖር? አዎ ትኖራለች። እናመሰግናለን። ሄሎ። ተናስተለን። አብረስተለን። እንደምን አመሹ? ማን እንበል? ማዚ ነኝ ከሳል። ማዚ? አቤት። እሺ። ሬዲዮ አለ አጠገብሽ ወይስ ስፒከር ላይ ነው? አይ፣ ራስ ዘርቷ። እሺ፣ አሁን ጥሩ ነው። ማዚ ከሳሪስ ሲቀጥ ያሳብሽን መከባበር ምንድን ነው ላንቺ? አዎ ለኔ ያው መከባበር መጀመሪያ ተራሴ ሲጀምርልሽ ማንንም እንዲነቀኝ አልፈልግም። መከባበር ፈልጋለሁ ግን አራሴን ማስከብረው እኔ ራሴን። ሰዎች አንዳንዴ አልተከበርንም ይላሉ። ማንንም ሰው ራሱን ማስከበር ያለበት ራሱ መጀመሪያ ከራስ ነው የሚጀምረው መከበር። አንተ ነኝ ስታከብረኝ እኔ አንተን አከብራለሁ። ያና አንተ ነቄ እኔ እንድታከብረኝ መጠበቅ በጣም ከባድ ነው። ስለዚህ እኔ መከበርን ማስበው መጀመሪያ ቅድሚያ ከራስ ይጀምራል። ክብርን የሚፈልግ ሰው ማክበርም እንዳለበት መዘንጋት የለበትም ይሄ ነው ማስበው። መነሻው እንደውም እሱ ነው። አዎ አንዳንድ ሰዎች በጣም ይገርም መከበርን እየፈለጉ ሰዎችን ግን በጣም የሚንቁ ሰዎች አሉና መጀመሪያ ቅድሚያ ነው በቃ ዋናው ሐሳቡ ምንድነው? ቅድሚያ ከራስ ይጀምራል ይሄ ነው ማስበው። ስለዚህ እኔ መከበርን መፈልግ ከሆነ መከበር ከሚፈልጉ ሰዎች አንዷ ነኝ። ስለዚህ መከበርን መፈልግ ከሆነ እኔ መከበርን እንደምፈልገው ሁላ ሰዎችን ማክበር አለብኝ። እኔ ብዙ ጊዜ ታዘብኩት ይሄንን ነው ገብቷል። ስለዚህ ይሄን ልምዳችንን ማዳበር ብንችል ጥሩ ነው። አንዳንድ ሰዎች ጋር ይሄንን ክፍተት ስለማይ ነው ብዙ ጊዜ ማለት ነው። ስለዚህ ዋናው ቁም ነገሩ ምንድን ነው? ማንም ሰው ቅድሚያ ከራስ ይጀምር። መጀመሪያ ከራሱ ነው መጀመሪያ ያለበት። ክብርን ፈልገ መከበርን ፈልገ ማክበርን ማታ ከሆነ ለእኔ ትንሽነት ነው ብዬ ነው የማስበው። ስለዚህ ያው ባጭሩ ከራስ ይጀምራል። እስቲ ምን ልምድ አለሽ ከዚህ ጋር በተያያዘ እንደው አጠር አድርገሽ ምታካፊን? ወይ አንቺ ያው ብዙ ጊዜ ስለ ራሳችን ሰው አስቀይሜ ብለን ባናወራም ወይ አንቺ የሌላ ሰው ክብር ነክተሽ ያጋጠመሽ ወይ ደግሞ ሌላ ሰው ያንቺን ክብር ነክቶት እንዴት እንዳለፍሽው ያጋጠመሽ ነገር? ብዙ ጊዜ ማንም ሰው መጀመሪያ ጥፋተኛ ሆነህ እያወቅ ያንን ሰው እንዳስቀየምክ የዛን ሰው ክብር መንካትን ካወቅ ይቅርታ መማር መቻል አለብህ። እኔንም ነው የማስበው። እሱ ይሄ በጥቅል የምንለው ነው ሁላችንም አይደል? ይሄ ምን ይባላል መሰለሽ? ይሄ ማህበራዊ እሴታችን እሱ ነው። መከባበርን ያደንቃል የኛ ማህበራዊ እሴት አይደል? ኢትዮጵያውያን በመከባበር እናምናለን። ይሄ ምንም ችግር አይደለም።
በተናጠል ሲያጋጥመን ግን እንዴት እናልፈዋለን ነውና አንቺ ክብርሽ ተነክቶ ወይም ለራስዎ ክብር ነክተሽ የምታቂበት አጋጣሚ ካለ እሷን እንዴት አለፍሻት? እሱ ነው ማወቅ የፈለኩት። ያው እኔ ብዙ ጊዜ ያው ገጥሞኝ የሚያቀው ያው ሰዎች ላፍ ይመጡዋል ክብርን የሚነካ ነገር። ከዛ ውስጥ አንዷን ብቻ ምሳሌ አሁን ያው ሴት ነው። ሴት ስትሆን ደግሞ በጣም ክብርን የሚነካ ነገር ከሚገጥመን ሰዎች ሴቶች አንደኞቹ ነን። አንዳንዴ ድንገት ተነስቶ በማይገባ ነገር የሚሳደብ ሰው ይኖራል። እንዳልኩ ስድብ በቃ ኖርማል ስድብ አለ አይደል? አይዞኝ ያው የቤተሰብ ጨዋታ ስለሆነ በአንድ ጊዜ ለምሳሌ እንደዚህ ብለሽ የምትነግሪኝ ካለ ደስ ይለኛል። ማለት ያው ምን ብዬ ልንገር፣ አሁን አንዴ ገጠመኝ ልንገር። እንደዚህ ከሚሄዱበት ድንገት አላቆም እየተከተል ይሳደብ ነበር አንዱ። ለምን በቃ አይ ዶንት ኖ ጊያል አንዴ ማታቀው ሰው ድንገት ተነስቶ መጥቶ ሲሰድብህ ትደነግጣለህ። እሺ በቃ ላፍ እየተከተለ እየተሳደበ ነው። ላፍ እየተከተለ እየተሳደበ ነው። ፋይናሊ ሴት ነህ ትፈራለህ። ያን ተሳዳቢ ወንድ ነው። እንደ ሴት ሆነ ስታስበው ደግሞ ይሄንን ሰው ታግላት መልሰው። ስለዚህ ምንድነው ያሰብኩት የመጀመሪያው ሐሳቤ ያው ከክብርን ከሚፈልጉ ሰዎች ነኝ እንዳልኩ እዚህ ጋር ተጋሰቼ ነው። እዚህ ጋር ላፊ እየመጣ ነው። ይሄንን ልጅ እንዴት አድርጌ ነው መለስ ያለብኝ ይያልኩ ነው። ስለዚህ ከራሴ ጋር በመሟገት ሰዓት ቆምኩኝ። አሁንም ስድቡ እንደቀጠለ ነው። ፋይናሊ ምንድን ነው? ስለዚህ በንግግር የሚያምን ሰው ከሆነ እስቲ ብዬ በንግግር ጀመርኩ። አንደኛ ማታቀም ሰው ነው እየተሳደብክ ያለኸው፣ ሰው ክብር እየነካህ ነው ያለኸው፣ ከዚህ በላይ መሄድ የለብንም፣ እዚህ ጋር መቆም ይችላል አልኩኝ። ይሄንን አይቆምም አለ። እዚህ ጋር እንዴት ነው የምልህ፣ ክብርን ስታስበው ይሄንን ልጅ በእንደዚህ መልኩ ጀመርኩ፣ አልሆነም። ፋይናሊ በጣም ላፊ ጸቡ ሲገባ ሰዎች ይከባሉ። ምንድን ነው አለ፣ እየተከተለ እየተሳደበ ነው ምናምን አልኩኝ። ከዛ እዛ ጋር አካባቢ ጸጥታ አካሎች ነበሩ። የሚገርም የገጠመኝ እውነተኛ ነገር ፒያሳ አካባቢ ነው። መጨረሻ ላይ ጸጥታ አካሎች መጡ። ምንድን ነው እንዲህ አይነት ነገር፣ ክብር የሚነካ ነገር፣ በጣም አስቀያሚ ነገር እየተናገረ ነው፣ አላውቀውም እየተከተለ እያልኩት ያው እዛ ጋር እንዳልኩ ፖሊሶች ነበሩ፣ ሊያናግሩት ሞከሩ ምናሉ። ፋይናሊ ምን ሆነ፣ ሴት አይደለች እንዴ ነው ያለው። ሴት አይደለች እንዴ ነው ያለው። አሀ መብቱ ነው ማለት ነው ሴት መስደብ? ኖ እሱ ነው እኮ እያለ ያለው። ለምንድን ነው ችልሽ መታቃት፣ ለምንድን ነው የምትናገረው ብሎ ሲሉ፣ ሴት አይደለች እንዴ እሷ ማን ስለሆነች ነው አለ። ኦኬ አንተ እዚህ ጋር ህግ እየጣስክ ነው፣ ስለዚህ አንተን ወደ ህግ አካል ወስዳለሁ። አንተ ማታቀም ሰው እላፊ መናገርም ምንም ማለት አትችልም። እኔ እንደውም እዛ ጋር ሲሰበሰቡ ምንድን ነው ብዬ ነበር እንትን ልል የነበረው አለ የፖሊሱ። እሺ ፋይናሊ በቃ እዛ ጋር ያው ሁሉ ግርግር ተፈጠረ። ለመማታት ምናምን ካጣው መጨረሻ ላይ ምንድን ነው ያሰብኩት፣ እንዴ እኔ ነኝ እንዴ ጥፋተኛዋ? ኦኬ እዛ ጋር መሸነፍ ብችልስ ብዬ አሰብኩኝ። ግን ለመሸነፍ እኔ ምንም ያደረግኩት ነገር የለማ። ስለዚህ አንዳንዴ ያው ምልህ ነገር ቅድም እንዳልኩ ላፊ ሰዎችንም ክብር የሚነካ ነገር አልፈልግም። ግን እዚህ ጋር ምንድን ነው እኔ ክብር ስፈልግ እዛ ጋር ሰዎችንም ክብር የሚነካ ነገር መናቅ መጀመሪያ በቃ ከራስ ነው የሚጀምር የምለው ነገር ይሄንን ነው። ስለዚህ መጨረሻ ምን ሆነ ከልጁ ጋር እንዴት ሆናችሁ? ያ መጨረሻ ጥፋተኛ ነህ አለው። መሸነፍ አልፈለገም ልጁ። ከዛ መሸነፍ አልፈለገም። ጥፋተኛ ነህ ይቅርታ በላት ተባለ። አልልም ማንኛውም ሰው እዚህ ጋር እንደሚናገረው ሰው እንደሚፎግር ሰው ነው የተናገርኳት። ደግሞ ሴት አይደለች እንዲ አለው። እዛ ኦኬ ስለዚህ አንተ ጥፋተኛ ስለሆን አንተን ወደ ህግ አካል ወስዳለሁ አለው። ወደ ህግ አካል ይዞት ሄደ። አንቺ ወደ መምጣት አለብሽ አለ። ኖ አሁን መምጣት አልችልም እዚህ ቦታ ላይ አልኩት። ከትንትና ስንፈልግሽ እንደውላለን አሉ። ይዘውት ሄዱ እሱ እና አሁን የገጠመኝን ነገር ነው የምነግርህ። ስፔሻሊ አሁን ይሄ አጋጣሚውን ነው እያወራሁ ያለሁት እና በስራ አጋጣሚ ብዙ ነገር ይገጥመሃል እና መጀመሪያ እኔ ክብርን የሚፈልግ ሰው ማክበርም እንዳለበት ማወቅ አለበት ብዬ ብዙዎቹን ያው እንግዲህ በስራም ጉዳይ በሌላ ቦታ። ግን አሁን እኮ ባንቺ ኬዝ ብንሄድ አይደለም መከባበር አጀንዳ ሊሆን
ማጣቂው ሷ አይደል እንደየ ተከተለ ክብርሽን እየነካ ያለው አንዳንድ እንደዚህ ያጋጥማል እኮ አይደል? አዎ። ሶ ይሄ አሁን ያንቺ ጥፋት ነው አይደለም? ኖ የኔ ጥፋት አይደለም እኮ። እኮ ግን ጥፋት መልሰሽም ዲስሪስፔክት አላረክሽም ወይም አለማክበር አላሳየሽም እኮ። ራሱ ነው እየተከተለ ክብርሽን ለመንካት እየሞከረ የነበረውና አንዳንዴ አንቺ አጠገባቸው ሳትደርሽም ሰዎች ዘለው መብትሽን ለመክፈፍ የሚሞክሩበት ሁኔታ እንደሚያጋጥም ነው የገባኝ ካንቺ ምሳሌ። አዎ አዎ። እሺ። ስለዚህ ያው ሳጠቃልልን ብዙ ጊዜ ያው እኔ ዋናው ሐሳብ ፖይንቴ ምንድነው ይሄን ፕሮግራም እየሰማው ስለነበረ ምንድነው አንዳንድ ሰዎች ምን አያባቸው አሉ መሰለ በጣም እላፊ መከበርን ክብርም ይፈልጉ ሰዎች አሉና አሁን አለቃም ሆነው አንዳንድ ስራ ጉዳይ የሚገጥም ሰዎች አሉ። እላፊ በቃ ቅንጣት ያህል ክብርን የሚፈልጉ ሰዎች ማክበር እንዴት እንዳለባቸው ማያውቁ ሰዎች አሉና መጀመሪያ ከራስ ይጀምራል። ሁሉ የምታዘቡ ነገር ስለሆነ ነው። መከባበርን ከፖዚሽን ጋር ያያይዙታል አንዳንድ ሰዎች። እሱን ነው አለቃ ከሆነ ማክበር ያለበት አይመስለውም። አንተ እኮ ሰራተኛህን የስራ አጋርህን ማክበር ካልቻልክ እንዴት ክብርን ትጠብቃለህ ከዛ ሰው? ክብርን ልትጠብቅ አትችልም ገብቷል ከኔ። ስለዚህ ብዙ ጊዜ እኔ እንደውም ትልቁ ኢሹ ምንድን ነው ስፔሻሊ አለቃ ምንላቸው ሰዎች ለሰራተኛው መጀመሪያ ክብርን ማሳየት አለበት ብዬ ነው ማስበው። ክብርን የሚፈልግ ከሆነ እስኪ ጥግ ድረስ ክብርን ሲያሳይ ነው አንተም መከበር የምትችለው። እውነት ነው ማዕዛ። ስለዚህ ይህን ልምዳችንን ማዳበር ብንችል ነው የምለው። እናመሰግናለን። እናመሰግናለን። ሄሎ ተነስትልን። ሰላም ሰላም ሰላም። ማን እንበል? ሄኖክ ሰው ልበላለሁ ከአምቦ። ማን አሉ? ሄኖክ እባላለሁ ከአምቦ። እሺ ሄኖክ። ሄኖክ ከአምቦ ነው ያልከው? አዎ ከአምቦ። አቦ አቦ። እሺ አምቦ። አይ አቦ ነው። አዎ ከአምቦ ነው አይደለ? አዎ ከአምቦ ነው። አይሰማም? ይሰማል። እሺ እሺ። የኔ ጆሮ ነው ችግር ያለው። አንዱን ፊደል ቀንሶት ነው። እሺ እሺ ሄኖክ ቀጥል። ሄኖክ እኔ አጣው አንድ የገጠመኝ ነገር ስላለው ይጋለጋል እንት ሹፌር ነኝ ታውቃለህ። አንድ ጊዜ ካምቦ ወደ ላይ እየርኩኝ ያለው እየሰማነው ሄኖክ። አዎ ካምቦ እየርኩኝ ያለው የሆነች አሮጊት መንገድ ልታቋርጥ ዜብር አይደለም ታውቃለህ። ግን ያው ለሄኖክ እዚሁ ጀመረ። ሄኖክ ስለመከባበር ያወራን ስለሆነ አንተ ራስህ ከዚሁ ላልፋ አልፈለኩም። የሆነች አሮጊት አይባልም አዛውንት ናቸው ማለት ነው ትልቅ ናቸው አረጋዊት ናቸው አዎ የሆኑና ተሳቸው ብለህ ቀጥላው። እሺ ይከታ ስለዚህ ነው ከዛም በኋላ እናት ናቸው እነሱ። ከዛም በኋላ እኔ በስፒድ ነበርኩኝ ከኋላ የሚከተለኝ መኪናም በጣም በፍጥነት እየሄደ ነበረ። ከዛም በኋላ ቀዝቀዝ አደረኩኝ እና እነሱ ሊሻገሩ ነበሩ። ከዛም በኋላ ፍሬን ይዤ ላሳልፋቸው ስል ከኋላ ያለው እንደል በሲል መጣና ተቋረጠ። ትራፊክ ሊጠራ ይደነ ገጫቸው ሊል ነገር መሰለኝ አወራሩ ከሱ አላ ነው። ለማንኛውም አድማጮቻችን እንግዲህ ይኸው ዞሮ ዞሮ የመከባበር ርዕስ ያዝንበት ዋናው ምክንያት መከባበር ራሱ ምን እንደሆነ አንዳንዶቻችን እየተረዳንም ስላልሆነ ለቀባሪ ያረዱት ቢሆንብንም የግድ መነጋገር ስላስፈለገ ነውና እየተነጋገርን ያለ ነው ስለ መከባበር ነው። አድማጮቻችን ስለ መከባበር ያላችሁ አሳሰብ ምንድነው? ምንድነው ለእናንተ መከባበር? በመከባበር ያጣችሁት ወይም ያተረፋችሁት ባለመከባበር አሁንም ያጣችሁት ወይም ያተረፋችሁት ነገር ምንድን ነው? ልምዳችሁን ያጋጠማችሁን ወይም ያስተዋላችሁትን አርአያ አርጋችሁ የምታስቡትንም ወይም ይሄ ሊደገም አይገባውም ወይም ሊደረግ አይገባውም የምትሉትንም እንድትነግሩን ነው። የመደወያ ስልክ ቁጥሮቹ ያው ዘግየት ብላችሁ ሬዲዮ ለከፈታችሁ 011552584 011552584 011515398 011515338 ናቸው። ሰርገኛ ወጎች በተሰኘው የፌስቡክ ገጻችንም እንደዚሁ መልእክቶቻችሁን መላክ ትችላላችሁ።
ከዛ በተጨማሪ እንግዲህ በአጋጣሚው እንንገራችሁ ለማለት ነው ገበያኑ የሚል የዩቲዩብ ቻናል አለን። ሰርገኛው ጎችን ጨምሮ ሌሎችንም ቪዲዮዎች የምንጭንበት ነው። ሰብስክራይብ አድርጉት በማለት እናስተዋውሳለን። ወደ ስልኩ እናልፋለን። ሄሎ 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 እሺ ሌላ አራቱም ስለሆነ የሚጠራው ችግር የለው። ሄሎ ሄሎ ተነስተል ነው ስለነሰማሽ? አዎ FM አዲስ 97.1 ሰርገኛ ወጎች ላይ ነው ያሉት። ማን እንበል? ኦኬ ይትባረክ ባላለ ከድሬዳዋ። ይትባረክ ከድሬዳዋ። እና ከባበረ እሺ ረሱን ሰምተዋል አይደል? ይትባረክ ነው ሰምቻለሁ። እስቲ ምንድነው መከባበር ላንተ ምን አጋጥሞ ያቃል በዚህ ዙሪያ? መከባበር ማለት በጣም ብዙ ነገር ይገልጻል እና ከብዙ ራሱ መከባበር ማንኛውም ሰው እናንተ እንዳላችሁት ቀላል ሆኖ ያለ በቃል ሲገለጽ በውስጡ ግን ከባድ ነገሮችን የሰዎችን ብዙ ነገር የሚገልጽና የሚያስተዳድራቸው ባህልም እና ወግ ነገር ፍርአት ነው። ፍርአትን የሚገልጽ ነገር ነው መከበር ማክበር ማለት እና ለሰው ልጅ ሁሉ ክብር አለው። ማንኛውም ሲያከብር ክብር ይኖራል። እንደዛ ነው እኔ የምገልጸው። እስቲ ምን አጋጥሞ ያውቃል አንተ የሌላ ሰው ክብር ነክተህ ታውቃለህ ወይም ደግሞ ሌላ ሰው ያንተን ክብር ነክቶ ያውቃል ወይ? አንድ አጋጣሚ እስቲ የምትጠቅሰው ካለ እንዴት አለፍከው? እኔ በተፈጥሮዬ ምናልባት ያው እንድትሳተም ይችላል እንጂ እንደዚህ ያጋጠመኝ ነገር የለም። እኔ ሰውን አክብሬ ነው የምኖረው። ማንኛውንም አንቱ የሚገባውን አንቱ ብዬ እንደ ሀገራችን ወግና ልማድ እንደ ኢትዮጵያ እንደዛ አድርጌ ነው እንጂ ማንኛውንም መዝለፍና እንደዛ ሳይሆን ያጋጠመኝ ነገር የለም። ግን እዚህ ጋር ስትስ እኔ በራሴ የምገልጸው ግን ማንኛውም ሰው ክብር አለው። ክብሩ ምንድን ነው? ሲያከብር ነው። መተሳሰብ እና እንትን ማለት ነው። እና ዋነኛው ግን እኔ አሁን እኔም እንደሚመስለኝ ህብረተሰቡ እኛ አሁን ህብረተሰቡ ስንኖር በማህበራዊ ኑሮ በጎረቤትም ሆነ በሀገርም ሆነ ይህ በዘርም ሆነ በዘር በተለይ አሁን በወቅታዊ ነገሩ ላይ አሁን የሚነሳው ነገር አንዳንድ ነገሮች በባለፈውም ነገር እንደ ኢትዮጵያ ባሳለፍነው ነገር ብዙ ነገሮችን ያለመከባበር ብዙ ነገሮችን አጥተናል። ለምን ምን ምን ቢባል አንደኛ በንብረታችን ላይ በሰው በሞራል ላይ ብዙ ነገር አጥተናል። ይህ ትልቅ ነገር ነው። በጣም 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 ትልቅ ነገር አጥተናል እና ይህንን ነው ማንኛውም ህብረተሰብ ማወቅ የሚችለው። እኔም እንዳስገነዘበው የምችለው ይህንን ነው ምለው። እሺ እናመሰግናለን። ይትባረክ። ሄሎ ሄሎ ተነስተል። አዎ ተነስተል። ሰርገኛ ጎች ሰርገኛ ሬዲዮን ይዝጉት መጀመሪያ። እሺ ዘግታለ። እሺ ማን እንበል? ማንደፍሮ። ከየት ነው ማንደፍሮ? አለን እግዚአብሔር ይመስገን። ያው መተባበር በሚለው ከየት ነው? ተካራቆሬ። እሺ ማለትም መከባበር ማለት ባህላችን ነው ያደግነበት ነው። ግን አንዳንድ የሚያጋጥሙ ነገሮች አሉ። ታስተሰበው ሰዎችን እያከበርካቸው በአጋጣሚ ሆኖ የምትሳሳትበት ነገር ይኖራል። እኔ አንድ የገጠመኝ ነገር ስላለ እና ሰዎቹ ትልልቅ ሰዎች ናቸው። ያው እኔ ልጅ ብሆንም ልክ እንደ ወንድም እንደ ልጅ ነው የሚያዩኝ እና የሆነች ጓደኛ የነበረች እና በሆነ አጋጣሚ የእሷ ጋር ታላለሁ እና ስታላች ልጅ ምንም ያደረግኳት ነገር የለም ሄዳ ከእነሱ ፊት ሄዳ ትቆማለች። እና እነሱ እንኳን ይሄን ሌላ ነገር ስንት ደም የሚያዳርቁ ናቸው ማለትም የሚያስታርቁ ናቸው። እና እኔ በዛን ሰዓት ስሜታዊኝ ያችን ልጅ ከእነሱ ፊት በጥፊ መጥተዋል። እና ከዛ በኋላ ራሴን ይወቅሰኛል ሁሌም ማለት ነው።
እና ባህላችን ነው። አንዳንድ ደግሞ አንቱ ምናምን ስንል ደግሞ እና ወጥ ደግሞ አሉ። ይቅርታ ጠየቃት በኋላ እንደዚህ ከተሰማ? አዎ አዎ፣ እነሱንም ከእሷ ይልቅ እነሱን ነው ይቅርታ የጠየቁት። ለምን እነሱ ተጠግታ እነሱ የእነሱን ክብር መምታት ነው። እነሱ ትልቅ ሰዎች ናቸው። ሰው ከአንድ ሰው እንኳን ከተጠጋ አይመታም በባህላችን። ግን እኔ ያን ጊዜ ተሳስቻለሁ ብዬ አስባለሁ። ልጅቷ የምታውቃት ናት? አዎ፣ አይ አብራኝ የምትኖር ነኝ። በነበረች አጋጣሚ የተጋጨ ነው። ባለቤትህ ማለት ነው? አዎ። እና እንደዚህ አይነት ተከሰተ እና አሁን ምና ለመሰለ አሁን ሀገራችን ችግር የገጠማት ዞር ብሎ አለማሰብ ነው። ቅድሚያ እንዴት ነው መከባበር ያለብን ደግሞ ዘንግተናል። ክብር የሚለውን ነገር ረስተን ወደ ሃይማኖትም ሆነ ወደ የሚገባው በዛ ጉዳይ መሰለኝ። እሺ፣ ማንደፍሮ ግን አንድ አሁን እኔ አንድ ነገር ሰለሞን ሲጠይቀ ልጅቷ አብርሃም አብራኝ የምትኖር ነው አልክና ባለቤትህ ናት ወይ ሲለ አው አልክ ባለቤት አው ያው እንደ ባለቤት ናት። አሁን ቅር ብዙ ጊዜ ሆነናልን ያው እንደ ጓደኝነት ማለት ነው። እንደዛ ነው ነበር። ያው ወደዛ ልንገባ ነበር አሳባይ ወደ ትዳር ለመግባት። እሺ እሺ እሺ፣ ማንደፍሮ እናመሰግናለን። እኔም አመሰግናለሁ። አንዴ ጣልቃ ፊቸሪንግ ልግባ በስልኩ መሀል የማንደፍሮ አነጋገር ብዙ ጊዜ ለምሳሌ ባሎች ስለ ሚስቶቻቸው ሲወሩ እንደዚህ የሆነ ነገር ሲነግር ወይ ሚስቱን ባለቤቱን የሚያነሳ ከሆነ እና እሷ እንደዚህ አለች እሷ እንደዚህ እኔ በጣም ነው የሚያነድልኝ። ማናት እሷ ነው? ሴቶችም ስለ ባለቤቶች እሱ ነው የሚሉት። እሱ አልነበረም ነበር ከዛ እሱ ሲመጣ እንደዚህ እሱ ማን ነው ባለቤቴ እና ባለቤቴ አይባል እንዴ ወይ ባለቤቴ አይ ያንተ ፎርማል ነው። እኔ ደግሞ በሌላ አቅጣጫ ነው የምረዳው። እንዴ ኖርማሊ መከባበርን ከባህል ነጥዬ ማየት ይከብደኛል። የገብቷል አይደል? አላንተ ልክ ነው እንትን አርጓል ቅራስ ብሏል። ለነሱ ኖርማል ነው። ኖርማል ኢን ሰንስ ሚስቲዮ ባሏን ስለማታከብር አይደለም እንደዛ የምትለው፣ ወይም ባልዮ ሚስቱን ስለማያከብር አይደለም የሚመስለኝ። አንዳንድ ጊዜ ስም መጥራቱ ራሱ ፎርማል ይሆንባቸዋል ይመስለኛል። ለነሱ እከሊት እንዲህ ብላ ቢሉ ራሱ የማራቅ ልክ አንተ ደግሞ ግን በሌላ አቅጣጫ የሆና የሁለታችሁ ፐርስፔክቲቭ የተለያየ ነው ብዬ ነው የምረዳው። አንድ ጊዜ ቢሮ ውስጥ አብረን የምንሰራ በቃ እሱ የምትለው እሱም ብቻ ነው ማለት ነው። የቢሮ እንደዚህ አንድ ቢሮ ውስጥ ነበርንና አስቸጋሪ ልጅ የነበራት የቢሮ ባልደረባችን ነበረች እና እንደዚህ አስቸግሮ እሱ ደግሞ ሁሌ ይመተዋል። እሱ እንደዚህ ሲያረግ ኮያው ሌላ እሱ ቤቷ ውስጥ ሊኖር አይችልም። እሱ ማን ነው ባለቤቴ እና ባለቤቴ ብለሽ ልናትናገርና እሺ፣ ሁለተኛ ይ የሁለታችሁ ማይንድሴት ይለያያል ብዬ ነው የምረዳው። ለማንኛውም ያንተም ልክ ነው። አንድ ጊዜ አንዲት ልጅ አንዳንዴ እንደዚህ አሁን አንተ ከእንትን ከቁርሾ ጋር አስበኸው መሰለኝ እንደዛ ይገባ አይደል? እኔ እንደዛ አልገባኝ። ስሙን መጥራት ተጸይፋ ወይም ስሟን መጥራት ተጸይፋ አድርገህ ወስደው ነው። አንተ ደግሞ ክርር አረከው ቁርሾ ለጣፊ ቆየን ምን አለ እሱ ቢሉበት። አንተን አስቤህ እኮ ነው እዛ ግን ግራ ገብቶ እሺ ወካንስካለ። አንዳንዴ እንደዚህ እንደ ባህል አንዳንዴ ሚስቶች ባሎቻቸውን ስም አይጠሩም ወይንም አንቱም አንተም። ድሮ በነገራችን ላይ አንቱ ሁሉ ይሉ ነበር ታውቃለህ። አንዳንዴ ደግሞ አንተም አንቱም አይሉም እና አንድ ጊዜ አንድ ሰው ልጅ ግራ ገቡ እና አንተም አንቱም አትላቸው። ራት ሲቀርብ ራት ደርሷል ነው የምትለው፣ ቡና ደርሷል ነው የምትለው። ምን አስጨነቃት? እሺ ከዛ ሁሌ ይሄ ነገር ከንክኗቸዋል እና እስቲ ቆይ ዛሬ ማወቅ አለብኝ እና ማታ ሲተኙ ሁሌ ሚስትየው የምትተኛበት ሳይድ አለ፣ በዛ ወገን ሄደው ተኙ።
ና ሚስቲዮ ስራውን ጨርሳ መጣችን ለክልተኛ ስትል እልፍ እንደማለት እልፍ እንደማለት አይካ ሚስት ልተኛ ነው ማለት ነው ይቀራት ሚስት ሚስት የተተኛ ማለት እኮ ትችላለች ያው ስቲል ማንኛ ግን ይሄ ስቲል እኮ የመከባበርን ልክ ያሳያል እሺ ወደ ስልኩን መልስ ሄሎ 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 ጤና ይስጥልን ጤና ማን እንበል ማን አለኝ ፍጹም እባላለሁ ከሐረር ፍጹም ፍጹም ከሐረር እሺ ፍጹም እስቲ ስለ መከባበር ያለውን ሐሳብ ይንገሩ መከባበር ምንድነው ለርሶ አው ማለት ያው በመከባበር የሚገኝ ነገርና ትልቅ ነገር ባለ መከባበር የሚመጣ ነገር ለማስተዳደር ነው እሺ ቀጥል እና እኔ አሁን ለምሳሌ ቅድሙ ሙዚቃ ላይ የፈረሱ ምግብ ለውሻው ሰጠው የኮርቻው ዘፈኩር በእንስሳ ለማስረዳት የፈለገው ያው በእንስሳ እኔም አሁን በእንስሳ አጠራርግቼ የማስረዳት ነው የፈለገው አንበሳ ነብር ጅብና እባብ ከተለያየ ቦታ ከተለያየ አቅጣጫ ሲጓዙ ከርመው የሆነ ቀን ላይ በአንድ ቦታ ላይ ይገናኛሉ እና ይሄን ጊዜ እባብ ምን ትላለች ለምን አብረን አንኖርም ትላለች እንደዚህ ከተለያየ ቦታ ተሰባት ስንጓዝ ከርመን ደክሞናል አረፍ ብለን እንጫወት ለምን አንድ ላይ መኖር አንጀምርም ስትል ጅምር ይላል ባህሪ ለባህሪ ምጠናና ይላል እና ባህሪ ለባህሪ ምጠናና ሲል ከማን ይጀመራል ከራሱ ከጅብ ይጀመራል ባህሪ ለባህሪ ምጠናና ማለት ሁላችንም ባህሪያችንን ተዋውቀን እንከባበር ለማለት ነው እና ከማን ይጀመራል ከጅብ ይጀመራል እኔ ቀኑ ሙሉ እንደናንተ አይኔ በደንብ አያይምና አይኔ በደንብ አያይምና ጉርጓጉ ውስጥ ነው ሙሉው ቀኑ ሙሉ ሩቦይ ነው ሙሉው ልክ ከ12 ሰዓት ተኩል እስከ 1 ሰዓት ባለ ጊዜ ውስጥ ከጉርጓጉ ውስጥ ወጣለው የዛ ሰዓት ወዴት ነው የሚለኝ አልፈልግም ይላል ልክ ሰወጣ ከጉርጓጉ ሰወጣ ወዴት ነው የሚለኝ አልፈልግም ይላል ቀጥሎ ደግሞ ማን ይቀጥላል ነብር ይቀጥላል ነብር እኔ በዚህ በጫካ ውስጥ የሚያስፈራራኝ ምንም የሚደነፋ ቢጡን ቻውን የሚያሳየኝ አልፈልግም ይላል አለበለዚያ እንደዛ የሚደነፋ ቢጡ ካለ ተነስቼ ነው በጣም በጥፎች የምወጫጨው ይላል እንደገና ማን ይቀጥላል አንበሳ ይቀጥላል አንበሳ ይላል እኔ ቀኑ ሙሉ ዱሩ ሳዘው ስገዛው ምን ስለው ሳድን ምን ስል ስጠብቅ ነው ሙለው ይደክመኛል ልክ 11 ሰዓት እስከ 12 ሰዓት እስከ 11 ሰዓት እስከ 1 ሰዓት ባለ ጊዜ እንቅልፌ ይመጣል ተኛለሁ አሚረብሸኝ አልፈልግም ይላል አንድ ነገር እንኳን የቁንጣጭ እንኳን እንደ ካቁጫ ማለት ከጥቀጥ ካለ ሁለት ነገር አብሶ ሲጣሉ አጠገቤን በተኛውበት ካነኩኝ ሁለቱን ይዤ ወደ ሰማይ ተነስቼ በአየር ላይ ጋጥቼ ነው ወደ መሬት መመለሰው በአየር ላይ ገድዬ ነው ወደ መሬት መመለሰው ይላል የዛ ሰዓት ማን ትቀራለች እባብ ትቀራለች እባብ ደግሞ አንድ ነገር ወደ ሰማይ ተነስቶ ወደ መሬት ሲመለስ እኔ እግር የለኝም ሮጬ ማምለጥ አልችልምና እኔን ነው የሚረግጠኝ እኔን ከረገጠኝ ደግሞ ፈንድቼ ነው መሞተው ግን ፈንድቼ ከመሞቴ በፊት የረገጠኝን ነገር ነክሼው ነው ይላል ነክሼ ነው የረገጠኝ ይነከሳል ያው ይሞታል ትላለች እሺ ይላሉ በዛኑ ቀን መኖር ይጀምራሉ ልክ 11 በዛኑ ሰዓት ላይ በተባባሉ ሰዓት ላይ ጅብ ከጉርጓዱ ይወጣል ሲወጣ ቀን የተነጋገሩትን ረስተዋል መሰለኝ ነብር ወዴት ነው ይላል አንድ ንግግራችን ላይ እኔ ወዴት ነው የሚለኝ ያልፈልግም ርቦኝ ስወጣ አላልኩም ወይ ብሎ ከነብር ጋር ይጣላል ሲጣላ አንበሳ በዛ ሰዓት ተኝቶ ነበር አንበሳ ይደርሳል ሁለቱንም ይይዝና ወደ ሰማይ ተነስቶ በአየር ላይ ፈንድቶ ሲመለስ አንበሳ ወደ ምድር ሲመለስ እባብን ይረግጠዋል እባብም አንበሳውን ትነክሳለች ማን ቀረ ማን ቀረ እናንተ ነው ጥያቄ የምጠይቀው እስካሁን ከነገርከን ማንም አልቀረም አይደለም ይሄ ምንድነው የተነጋገሩትን አለመከባበር አለመቻቻል አለመደመ አድምጧል አሁን የምናየው በአሁን በኢትዮጵያ ጉዳይ ላይ ምን ነው ይሄንን ነው ስብሰባ ይሰባሰባሉ ይነጋገራሉ መሬት ላይ ተግባር ላይ የምናየው የለም አሁን በእነዚህ በእንስሳቶች አንድ ይቀር የለም በህይወት ይቀር የለም ይሄ ምንድነው የተነጋገሩትን አለመደማመጣቸው ቢደማመጡም አለመከባበራቸው አንዱ የማይፈልገው አንዱ ባለማረጉ አሁን እንበል አሁን በሀገራችን ታሪክም ውጭም ያለው ገባ
ጫካም ያለው ገባ፣ ፊት ሀገር ውስጥም ያለው ገባ፣ ተቃዋሚ ፓርቲ ምንም ምንም ተነጋገሩ፣ ደስ አለን። የእነሱ መከባበርና ፍቅር ነው ኮኛን የሚያኖረን። ግን እንደዛ ካረጉ በኋላ አሁን አንዱ ሌላ ውራል፣ አንዱ ሌላ ውራል፣ ይኸው ሰው እያመጠ ነው። ይሄ ምንድን ነው? አለመከባበር ያመጣው ጉዳይ ነው። አለመደማመጥ፣ አለመቻቻል ያመጣው ጉዳይ ነው። ግን እነሱ ምንም አልሆኑም እኮ እነሱ ምንም ባይሆኑ ታዲያ እኛ እያለቅን ነው። መሬቱ ነው እያለቀ ያለው እንጂ እነሱ ምንም አልሆኑ። አሁን ከጠራቸው በጠራቸው እንመስል ካልን ተጎዳን ነው። ከእነሱ የሞተ የለም። የገጠመኝ ልንገርህ፣ በአውቶቡስ ላይ ቆሞ መሄድ እኔ አዲስ አበባ ነው ያየሁት። በሀረርም የለም አይቼም አላውቅም። እና እኔም እህቴም ከገርጂ ወደ የሆነ ቦታ እየሄድ ነው በአውቶቡስ እና የሆኑ አሮጊቷ ቆመዋል። አሳዘኑኝ። እማማኑ ቁጭ በሏል። ሁሉ ቦታ ጋር ቁጭ በሉ እንዴ አልመች አለ አሉ። መድኃኒዓለም ምስክሬ ነው ብልክ ደነገጥኩኝ። እህቴ ተቆጣችኝ። ጠርቶ ሊዘርፈኝ ምናምን ሲስተሬ ነገርታቸው። አረሱ እንግዳ ነው እንደዚህ የማያውቅም ለመሆኑ እንግዲህ ያልሽ ሴት አልካር ወይ ወይ የሀገሬ ልጅ ይቅርታ አድርግልኝ። እንዲያስ መስሎኝ ነው ልጣርቶ የሚዘርፉ በዚህ ሀገር እኮ እንደዚህ ምና እና ሰውን ገባ ስታከብርም እንደዛ ይመስለዋለ። እኔ ለነገሩ ሰው ንቄ አላውቅም። ምናልባት አስከፍቼ ላቅ እችላለሁ፣ ግን የናቀኝ ሰው ምንም ቦታ አልሰጠውም። ምክንያቱም እሱ ራሱ የተናቀ ነው ይመስለኝ። ግን አንተ መኖር ያለብህ ቦታም አልሰጠውም። መኖር ያለብህ በራስህ ባህሪ እኮ ነው አይደል? በራስ ሰው መኖር ያለበት እኔ ትክክለኛ ሰው ብዬ የማምነው በራሱ ባህሪ የሚኖር ነው። ለምሳሌ አንተ የማክበር ባህሪ ከሆነ ያለ ሰዎች በተቃራኒው ስለመለሱልህ ሁኔታውን መቆጣጠር እስከቻልክ ድረስ ምላሽ መስጠት ግድ አይደለም። ትክክል አይደል? አንዳንዴ ከአቅምህ በላይ ሲሆን ሰው ነህ ምላሽ ትሰጣለህ። መከባበር ማለት ዝም ብሎ መረገጥ ማለትም አይደለም። ለማንኛውም እናመሰግናለን ፍጹም። እግዚአብሔር ይስጥልኝ። ቆንጆ አውዶስ ደርሳችሁ ባቦ። እናንተ ሰዎች እንደው መድኃኒዓለም እድሜና ጤና ይስጥልኝ። እኔ አንድ ነገር ስንሆን መክሰት የምንችለው ቦታ ባይኖርም እንትን ባይልም ሕክምና እየሰራችሁ ነው። በነገራችን ላይ እናንተ አሁን እናመሰግናለን። የሆዱን ተነፈሰ ማለት አከማችሁት ማለት ነው። እውነት ነው፣ እውነት ነው። እናመሰግናለን። አዎ ፈጣሪ ይስጣችሁ። እናንተም በርቱ። እናመሰግናለን። አሜን አሜን። ሀገራችን ኢትዮጵያ እንደው እግዚአብሔር አንድ አርግቶ ፍቅር ጨምሮብን አንድ ያርገን። ይህ ሁሉም ነገር ያውጣልን። ሰብ ይከብ ትሆናለች፣ ፈጣሪ ያውጣል፣ ትሆናለች። ያው ሁላችንም በጋራ ስንሰራ ሀገራችንም ሰላም ትሆናለች፣ እኛም አንድ እንሆናለን። የሚያስፈልገንን የምንፈልገውን እናገኛለን። አይዞኝ አብሽር። እሺ ግዜር ያኮርን። አብሽር አቦ ይመጣቱ። እሺ እናመሰግናለን። ሄሎ ሰርገኛ ወጎች። ሰርገኛ ወጎች ነው። ማንን በል? አብደላ ነኝ ከአዳማ። አብደላ ከአዳማ። እሺ አብደላ፣ እንትን አይ አሁን ከምሽቱ ሁለት ሰዓት ተኩል በኋላ አብደላ ይሰማል? ይሰማል አብደላ። አሁን የደወልከው ሰርገኛ ወጎች ላይ ነው። ይህ የፕሮግራም ላይ አሁን የምንወያይበት ርዕስ አለ። መከባበር በሚል ርዕስ ውይይት እያደረግን ነው። ፕሮግራሙ የጀመረው መከባበር የሚለውን ነገር ያጣ አንድ የህግ አካል ተመልክቼ በጣም ስለገረመኝ እኔም ላካፍላችሁ ብዬ ነው የደወልኩት። በጣም ጥሩ። እሺ። እናም በጣም የሚገርምህ የተሳፈርንበት ታክሲ ሹፌር ነው። እናም መስመሩ ይታወቃል። ተመላሽ የለኝም እና ተባበሩኝ የባካችሁን ተሳፋሪዎች ብሎ በቅርበት ተቀባብረን ሶስት ሶስት ተቻችለን ሁለት መቀመጫ ላይ የት አካባቢ ነው ሶስት ሶስት ተቻችለን ነበር የምንሄደው ከአንድ ተሳፋሪ ጋር። አይግባባም እና ያ ተሳፋሪ አልጠጋም ይለዋል። እባክህ ተጠጋልኝ ሲለው አልጠጋም ብሎ ትንሽ ባህሪውን ይቀየርበታል። ከዛም በኋላ የህግ አካል አገኘው ብሎ ፖሊሶችን አብደላ አቤት አቤት። ከየት ወዴት ነበር እየሄዳችሁ የነበረው? ከዋርካ ወደ ዱቄት የሚባል ተራ አለ። እሺ። እየሄድን እያለ እዛው ግንብ ላይ ነው፣ ዋርካው ጋ ነው። የሚገርምህ ወረደና በኦሮምኛ ነው የሆነ ነገር አላቸው። ምን እንዳላቸው አልገባንም። ወዲያውኑ ምንድን ነውም ብለው ሳያጣሩ መጡና
የሰው ልጅ ይሄን አክል ክብር የለውም ወይንስ እንስሳ ተደርጎ ይቆጠራል? በቃ የህግ አካል ነኝ የሚለውን ብቻ መከታ ይዘው የዩኒፎርም ለብሰዋል። የመጡት ምት እንጃ እንኳን እንደማይመጣም እንኳን የሰው ልጅ ይቅርና ምንም መከባበር የሚባል ነገር የለም። ይገርማል። አልቀሰ በጣም ተሳፋሪ ሁላ አዘነለት። ግን ምን ታደርጋለህ? ምን አይከሰስ ምን አይታረስ እንደሚባለው ሁላችንም አብረ ነው ያለቀስን። ፈጣሪ ትዕግስቱን ይስጥህ ብለን ወደ ቤታችን ተለያየን እልሃለሁ። መከባበር የሚባል ነገር ብቻ በጣም አሳሳቢና አስፈላጊ ነገር ነው። ግን ምከሩልን እስቲ። እኛም እንደ መከራችሁን እናመሰግናለን። የኢትዮጵያ ሕዝብ በአጠቃላይ ይሄ ምክር በጣም የሚያስፈልገው ይመስለኛል፣ ከኔም ጀምሮ ማለት ነው። በተለይ የህግ አካሎች የህግን መከታ በማድረግ ህብረተሰቡን ሊያከብሩ ቢከባበሩ ይገባ ይመስለኛል። እሺ፣ እናመሰግናለን አብደላ። ማስታወቂያ አለ። የቤስቱ ውሃ ማስታወቂያ ስለዘገየ በጣም ይቅርታ እንጠይቃለን። ቤስቱ ውሃን አመስግነ ነው እንደ ስፖንሰር ይሄድለታል። የኔ ቤስት ምርጫዬ፣ ጤናዬ፣ ድርሻዬ ቤስቱ ውሃ በተፈጥሮ ከተጣራው የሰበታ ዲማ ተራራ ስር የፈለቀና ለሰውነት ተስማሚ ንጥረ ነገሮችን ያዘ። በ0907787878 ወይንም በ0908787878 ላይ ያገኙናል። ምቹ ለምርጦቹ ቤስት ውሃ ለምርጦቹ ቤስት ምቹ ለምርጦቹ ቤስት ውሃ። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኖ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። በፌስቡክ ደረሱን አንድ የተወሰኑ መልእክቶች አሉ። እነሱን እናስገባና እንቀጥላለን። የሮሳን ጫላ የተባሉ አድማጫችን ሃይ ሃይ ሰርገኛ ወጎች እንዴት አመሻችሁ? በጣም ደስ የሚል ነው ርዕስ ነው ያነሳችሁት። መከባበር በጣም አስፈላጊ ነገር ነው። መከባበር መከበር ከፈለኩ ሰውን ማክበር ግድ ይለኛል። የሁሉም ዜጋ ግዴታ ነው እላለሁ ብለዋል። ውዱ ለገሰ የተባሉ አድማጫችን ደግሞ እንዴት ናችሁ ሰርገኛ ወጎች? ያነሳችሁት ሐሳብ ጥሩ ነው እና መከባበር ማለት የሌላውን እንደራስ የማየት ፍቅር ነው የሚመስለኝ ብለዋል። የውብ የተባሉ አድማጫችን ደግሞ በመከባበር ውስጥ መተባበር፣ መፈቃቀድና አንድነት ይካተታሉ። ለዚህ ማሳያው ደግሞ ሰው የሚያከብሩ ሰዎች እንደ አንድን ጉዳይ ለማስፈጸም ወደ አንድ መስሪያ ቤት ሲሄዱ በቀላሉ ሲስተናገዱ እናያለን። መጣች ወይም መጣ እስከመባልም ይደርሳሉ ብለዋል። ጌታቸው እሸቱ የተባሉ አድማጫችን ደግሞ መከባበር በእኔ አገላለጽ ትንሽ ከሚባሉ ሕፃናት ጀምሮ ማክበር፣ መታዘዝ፣ እሺ ማለት መከበር ነው። ጌታቸው ከግንጭ ነው ይሄን ያሉት። የሌሎቹን በኋላ መለስ ብለን እናያለን። እኛ ደግሞ ምንም አላልንም እኮ። አዎ፣ እስካሁን አድማጮቻችን ምንድን ነው ለአንተ መከባበር? እስቲ መከባበር ለእኔ በመጀመሪያው ሌላውን ሰው እንደኔ አድርጌ እውቅና መስጠት ነው። ከዛ ነው እንደዛ ነው ማለት እና ከዛ ያ ሰው እኔ ጋር በመጣ እኔን ባገኘኝ መልኩ ማለት ነው እኔ በተገናኘሁበት ወቅት ባለው ሁኔታ ከኔ የሚፈልገውን ነገር ልክ እኔ ለሱ እሱ ለኔ እንዲያረግልኝ በሚያረገው በሚፈልገው መጠን የሱን ነገር አድምጬ ወይንም ለሱ የሚገባውን ነገር ማድረግና በተገቢው ሁኔታ መፈጸም ነው መከባበር ማለት። መከባበር ማለት እንትን ማለት አይደለም። እንደዚህ ምንድን ነው ቶታሊ በጠቅላላ ራስን እንደዚህ መስጠት ሳይሆን አንዳንዴ እንደ እንትንም አያይም። ስለዚህ ያን ሰው ላልወደው ይችላል። ጉዳዩ ነው ዋናው። በመሀላችን ያለውን ጉዳይ ዋጋ ተገቢውን ዋጋ ሰጥቼ እንደሚገባው ለሱ ለዛ ሰው ማድረግ
ወይንም ለሚደረግልኝም ነገር ተገቢውን እውቅና መስጠት ማለት ነው። ለሚደረሱም ለሚያም ሰው ለሚያደርገኝ ከዛ ሰው ጋር በሚኖረው መስተጋብር ላደረገልኝ ነገር ተገቢውን ዋጋ እና እውቅና ሰጥቶ መቀበልና ያው መቀበልና መስጠት ነው ብዬ ነው ባጭሩ የመወስደው። ይህን እንግዲህ ያው ከተለያዩ ነገሮች ላገኘው ይችላል። ይህን ነገር ከብዙ ነገሮች በእድሜ ደረጃ በእድሜ ሂደት ውስጥ የተማርኩት ሊሆን ይችላል። እነሱን ነገሮች እያጎለበትኩ ማለት ነው። እውነት ነው። ጀስት እኔ በሌላ አባባል ስገልጸው መፍቀድ ነው መከባበር ብዬ ማስበው። መፍቀድ ማለት ላንተ በምትፈልገው ልክ ሌላውን ሰው እንዲኖር መፍቀድ ነው። እንዲኖር መፍቀድ ማለት መኖር በብዙ ነገር ይገለጻል። የመጀመሪያው ነገር ህይወቱን አደጋ ላይ አለመጣል ማለት ነው። ልክ አንተ ህይወትህ አደጋ ላይ እንዲጥልብህ እንደማትፈልገው አካላዊና አእምሯዊ ደህንነቱን አለመድፈር ማለት ነው። ልክ አንተም አእምሯዊ እና አካላዊ ደህንነትን እንዲደፈር እንደማትፈልገው የሌላ ሰው አካላዊና አእምሯዊ ደህንነት አለመድፈር ማለት ነው። መስጠትም መቀበልም ያለበት ነገር ነው መከባበር። አንተ ብቻህን ብታከብር ትርጉም የለውም። ሌላኛው ሰው ብቻ ቢያከብርህም ትርጉም የለውም። መከባበር ማህበራዊ እሴት ነው ማለት ይቻላል። አንድ ሰው ብቻውን ቢሆን የሚኖረው በሀሳብ እናስብና ብቻውን ቢሆን የሚኖረው ማክበር አለማክበር የሚባል ነገር ቦታ የለውም። ምክንያቱም በቃ ምንም የሚፎካከረው የሚወዳደረው የሚቀናቀነው የሚደፍረው እሱም ሌላ የሚደፍረው የለውም ለአንድ ሰው አይደለም። ማህበራዊ መስተጋብር ውስጥ የሚመጣ እሴት ነው መከባበር። እና አንዱ ለሌላው በራስህ ልክ እንዲኖር መፍቀድ ብዬ ነው የማስበው። እንዲኖር መፍቀድ አሁን ያልናቸው አእምሯዊ አካላዊ መደፈሮችን አንተ ማለማድረግ ከሌላም እንዳያረግብህ ማድረግ እንዳለ ሆኖ ሰርቶ ወጥቶ ገብቶ ተንቀሳቅሶ እንዲኖርም ስፔስ መስጠት ማለት ነው፣ መፍቀድ ማለት ነው። ልክ አንተ በፈለግከው አቅጣጫ ወጥተ ገብተህ መኖር እንደምትፈልገው ሌላውም ሰው ወጥቶ ገብቶ መኖር እንደሚፈልግ መፍቀድ ልክ በአንተ በምትፈልገው ልክ። አለበለዚያ ምን ይሆናል? አንተ የነፈግከው ምናልባት ኃይልና አቅም ዛሬ አንተ ጋር ሆኖ ሊሆን ይችላል። ኃይሉን አሰባስቦና ጊዜ ጠብቆ አንተን በተራው ይነፍግሃል ማለት ነው። ስለዚህ ሰጥቶ መቀበል ነው። በማክበር እንደውም በኃይል ስትሆን ነው ማክበር ያለብህ። ኃይል ያንተ በሆነ ጊዜ ነው መጠንቀቅ ያለብህ። ኃይል ያንተ ባልሆነ ጊዜማ ምርጫ የለህም ከማክበር ውጪ ሌላውን። ኃይል ያንተ በሆነ ጊዜ፣ ሁኔታዎች ለአንተ በተመቹ ጊዜ የምታሳየው ባህሪ ነው እውነተኛው ማክበር ብዬ ነው የማምነው። ጊዜ ሲከዳህማ በቃ ምንም ምርጫ የለህም። በሌላ ሰው እጅ ነው ያለው ያንተ መከበር። ስለዚህ ሰዎች በማህበራዊ ህይወት ውስጥ አብረው በሰላም እንዲኖሩ የሚያስችል እሴት ነው መከባበር። መፋቀር አይደለም እያልኩ ያለሁት። መፋቀር ግድ አይደለም፣ አለማፍቀር ትችላለህ። ሳንፋቀር ግን አንዳችን የሌላኛችንን ህልውና ሳንነካ መኖር ይቻላል። ፍቅር ተጨማሪ ነገር ነው። ፍቅር ስትጨምርበት የበለጠ ውበት ጣዕም ይኖረዋል። መከባበሩ ነፍስ ይዘራል። የጋራ ህይወታችን መተሳሰብ ይኖርበታል። የመሳሰለው ሳንፋቀርም ግን አለመደፋፈር እንችላለን። መደፋፈር ሲኖር ነው መከባበር የሚጠፋው። መደፋፈር በአካልም በአእምሮም ደህንነታችን ላይ ሲመጣ ማለት ነው። ለእኔ መከባበር ይሄ ነው። እምቢታንም እኮ በተገቢው መንገድ መልገጽ ነው። ያ ማለት መከባበር ማለት እኮ ሁሌሽ ማለት የሆነ ነገር ማድረግ አይደለም። እምቢታህንም ቢሆን የማይሆነው ወይም የማትችለውን የማታደርገውንም ነገር በተገቢው
የሌላኛውን ሰው አምሮና አካል ሳትጎዳ አልፈልግም አይቻልም ምናም ማለት ይችላል ልክ አይደለም ማለት ይችላል የዛኛውን ሰው አምሮና አካላዊ ደህንነት አደጋ ላይ ስትጠላው ግን አደጋ ላይ የወደቀ ሰው ራሱን ለመከላከል ሲል የሚወስደው አጸፋ ላንተ ማደጋ ሊሆን ይችላል ስለዚህ በሰጣው ልክ ነው ክብር የምታገኘው የኔን ክብር ደፍጥተው ላከብር አልችልም ያንተን ክብር ደፍጥጬ ልታከብረኝ አትችልም ፍላጎታችን ግን የተለያየ ነው የተለያየን ሰዎች ቆነን የተለያየን ሰዎች ከመሆናችን የተነሳ አንተ የምትወደውን እኔ ላልወድ ይችላል አንተ የምትደግፈውን እኔ ላልደግፍ ይችላል አንተ የምትጠቀምበት ነገር ለኔ ሊያንገሸግሸኝ ይችላል ወይም የዘወትር ህይወትህ ለኔም አይመቸኝ ሊሆን ይችላል ማልወደው የኔን ደህንነት አካላዊና አእምሮዊ ደህንነት ስካልደፈረብኝ ድረስ መፍቀድ መቻል አለብኝ አንተ የራስህ መንገድ ነው እኔም የራሴ መንገድ አለኝ ስለዚህ አንተም ለኔ መፍቀድ መቻል አለብህ ይሄ ነው መከባበር ማለት አሁን በፖለቲካው ውስጥ ያያየን ያለነው ችግር አገሩ በሙሉ ፖለቲካ ብቻ ሆኗል ዋይዛት በጣም ነዋጭና አእምሮን የሚጎዱ እንደገና ደግሞ ወደ መሬት ወርደው አካላዊ ጉዳት የሚያደርሱ አለመከባበር ደረጃ ላይ ስለደረስን ማለት ነው አንዱ የሌላውን ህሉና አካላዊም አእምሮዊም ደህንነት መደፋፈር ደረጃ እየደረሰ ስለሆነ ነው አደጋ እየሆነ ያለው አለመዋደድ እንችላለን ችግር የለውም አለመፋቀር እንችላለን አለመተሳሰብም እንችላለን የግድ አንዱ ለሌላው ማሰብ ግድ አይደለም አንዱ ሌላውን ማፍቀር ግድ አይደለም አንዱ ሌላውን ማክበር ግን ግድ ነው ምክንያቱም እነዛ ስሜት ናቸው ራስ ጋር የሚቀሩ ናቸው ችግር የለውም ምርጫ ናቸው እነሱ ምንም እዛ ውስጥ መግባት የማንም ሰው የሚወደውና የሚጣላው ነገር ውስጥ ገብተህ መወሰን ተገቢም አይደለም አይቻልምም ስለዚህ መከበርን ብቻ መፈለግም አደጋለው ምክንያቱም መከበርን ብቻ የምትፈልግ ከሆነ እና ለሌሎች ክብር ማትሰጥ ከሆነ እንዴት ብለው ነው ሌሎች አንተን ማክበር የሚችሉት ብዙ ጊዜ መከበርን የሚጠላኩ የለም ስንነጋገርም በነገራችን ላይ በማህበራዊ እሴት ደረጃ ይሄ ሶሻል ቫልዩ በሚንለው ደረጃ ካሰብን መከባበር ጥሩ ነው ሁላችንም የምንለው እኮ ነው ግን ምንድነው መከባበር ነው መረዳት ያቃተን የሚመስለኝ የሐሳብ ልዩነትን መግለጽ አለማክበር አይደለም አለመከባበር አይደለም የሐሳብ ልዩነቱን ተከትሎ አንዱ ያንዱን ያምሮና የአካል ጤንነት ጉዳት የሚያደርሱ ነገሮች ማድረግ ነው አለመከባበር ከዛ ውጪ ግን በሐሳብ መቀያየም አንተ የኔን ሐሳብ ብታስቀይመው እኔ አንተን ሐሳብ ባስቀይመው የኔን አምሮና አካል ያንተን አምሮና አካል ስካልነካን ሞራል የሚጎዳ ጤንነትን የሚጎዳ አካላዊ ጉድለትን የሚያመጣ ስካልሆነ ድረስ ያ ጤነኛ ነው ያለ ግጭት ያለ ሐሳብ ልዩነት ልንኖር ስለማንችል ስለዚህ መከባበርን የምንረዳበት መንገድ የመቀየማችንን መጠንም ይወስነዋል አንዳንድ ሰው ሐሳቡ ከተቃወመው ራሱ ያላከበርከው የሚመስለው ሰው አለ ቀደም አንደኛው አደዋያችን እንዳለችው አለቆች ለምሳሌ ሁሉንም ያቆም ይመስላቸው አለቆች አሉ ስለዚህ አቶ ገሌ ይሄኮ ነገር አያዋጣም ልክ አይደለም ካልከው ክብሩን የነፈከው የሚመስለው ከሆነ ይሄም ልክ አይደለም ይሄ አይደለም መከባበር ባልና ሚስት ወይ ገርልፍሬንድ ቦይፍሬንድም ሆነው ምን ልበል ፍቅር የሚገለጽባቸው መንገዶችና መከባበር የሚገለጽባቸው መንገዶች ይለያያሉ ሶ ፍቅሩን የሚገልጽበት መንገድ ክብሯን የነካት ወር ክብሩን የነካችው አርጎ መረዳት ካለ ይሄም ልክ አይደለም ፍቅር ሌላ ነው መከባበር ሌላ ነው ፍቅር መደፋፈር አለው የመደፋፈር ስል ይሄ ያምሮና ያካል ጤንነት ማክበሩ እንዳለ ሆኖ ማለት ነው በአነጋገር ደረጃ ፎርማል አትሆንም ከሚስት ጋር ወይ ከገርልፍሬንድ ጋር
ለምሳሌ ሌላ ቦታ ስትሄድ በደም ጠንቀቅ ብለህ ምናምን ተስተካክለህ በፎርማል ቋንቋ በመደበኛ ቋንቋ የምትናገረውን ከሚስት ጋር ወይ ገርልፍሬንድ ወይም እሷም ከቦይፍሬንዷ ገርልፍሬንድ ማን ነው ባሏ ጋር ኢንፎርማል በሆነ ይሄ ቀለል ባለ መንገድ ልታወራ ትችላለች። በጓደኞች መካከልም እንደዚህ አይነት ነገር ሊኖር ይችላል። አንዳንዴ ያሁን ዘመን ለኔ ደስ አሁን ለኔና ላንተ ትውልድ ደስ ላይለን ይችላል። አንቺ ምናምን እየተባባሉ ወንዶች ሲያወሩ ሰምተ ሊሆን ይችላል። ለኛ ደስ ላይለን ይችላል። ለኛ ልክ አይደለም። አሁንም አንዳንድ ልጆች አንቺ ብለው ይጠራሉ። እና አሁን እኔን ሲሉኝ ደስ አይለኝም። ምክንያቱም ያ ክብር አይደለም። እርስ በርሳቸው ግን የነሱ ዘመን ባህል ነው። አሁን እኛ አይተን ይሄ እንዶ መከባበር አይደለም ምናምን ብለን ብዙ ማለት ያለብን አይመስለኝም። ቲኔጀሮች ናቸው። የነሱ ዘመን የመግባቢያ መንገድ ነው። ልንደነግጥ አይገባንም። ገብቷል። ግን እኔን መጥቶ አሁን አንቺ እያለ ቢያወራኝ በጣም አንድ ጓደኛ ነበረን። በጣም እሱን ሁላችንም ስለምንወደው አንቺ ነው የምንለው። እና አንድ ጊዜ ከእኛ መካከል የአንደኛው ጓደኛችን እህት አገኘችው። እና ልክ ስትል እንዴት ነሽ ምናምን አይ አንቺ ስትል አንቺም አንቺ አለሽኝ። በእግዚአብሔር ይስጥሽ በእግዚአብሔር ይስጥሽ። ያ አየህ ከመስከንቱን ወጣ ገባ ከተቀበለው ሰርክል ወጣ ከዛ ክበብ ወጣና ሄደና እኔ ከዛ በኋላ አቆምኩ። አዎ በቃ እንደዛ ተገቢ አይደለም። ለምሳሌ አንዳንድ በልጅነት በቅጽል ስም ጠራቸው ልጆች ሊኖሩ ይችላሉ። ያኔ ልጅነት ነው በቅንነት ነው የምታቀው ነገር የለም። ልጆቹ ላይ የሚፈጥረውን የስነ ልቦና ጫና ማታቀም እነሱ እኮ ምናልባት እየተጎዱበት ነው ያደጉት። ካደግክ በኋላ በዛ ቅጽል ስም እጠራለሁ ብትል በጣም ችግር ነው። ልክ አይደለም። አንዳንድ አሁን አድገንም ራሱ አንዳንዶች እንደዚህ በቅጥል እኔ ይከብደኛል አሁን እንደዛ ልክ አይደለም። አንዳንዱ ግን በቀድሮ በያዘው ስቲል የሰው ስሜት እየጎዳ ሊቀጥል ይችላል። ይሄ ተገቢ አይደለም። በልጅነት ካለማወቅ ነው ብለህ ልታስብ ትችላለህ። ካደግክ በኋላ ግን ክብር ነክ ነው የሚሆነው ብዬ ነው የማስበው። ባንከባበር ምን ይፈጠራል? እንጎዳዳለን ማለት በማወቅም ባለማወቅም ሌላ ሰው እንጎዳለን። በተለይ ባለማክበር አውቀንም ሳናቅም የሚጎዱ ሰዎች አሉ ባለማክበራችን ምክንያት። እነዛ ደግሞ የሚኖራቸው አጸፋ እኛን መልሶ ሊጎዳን ይችላል። መጎዳዳት አለው አለመከባበር። ለአብሮ መኖርም ይከብዳል፣ አያኗኑርም። ስለዚህ መከባበር ግድ ይለናል። መከባበር ከየት ነው የሚመጣው ማለት ይቻላል? ከየት ነው የምናገኘው? የመከባበር ባህሉ ወይም አስተሳሰቡን ከየት ነው የምናመጣው ካልን የመጀመሪያው ቤተሰብ ነው። የመጀመሪያው ማህበራዊ ህይወታችን የሚጀምረው ቤተሰብ ውስጥ ነው። ስለዚህ ቤተሰብ ላይ አባትና እናት የሚከባበሩበት ቤተሰብና የማይከባበሩበት ቤተሰብ አንድ አይነት የልጅ አስተዳደግ አይኖርም። ልጆቹ ይዘው የሚያድጉት ነገር ይለያያል። ከዛ ደግሞ በቤተሰብ ውስጥ ታናሽ ለታላቅ የሚሰጠው ክብር አለ። አሁን አንዳንዴ እንዴት ነው መከባበሩ ተመጣጣኝ ላይሆን ይችላል። ታናሽ ታላቅን የሚያከብርበት መንገድና ታላቅ ታናሽን የሚያከብርበት መንገድ አንድ አይደለም። በቤተሰብ ውስጥ ስታድግ ታላቁ የተሻለ ይሄ ኦቶሪቲ ነው የምትለው የፈቃድም ቢሆን የቤተሰባዊ ስልጣን ይኖረዋል። ታላቅየው አታድርግና አድርግ የሚል ህግ ሊያወጣብህ ይችላል ታላቅህ። ያንን ማክበር የሚጎዳ ነገር የለውም። ላንተው ደህንነት ተብሎ ስለሆነ የሚያደርገው። አባትናትህ ይህን አርግ አታርግ ሲሉ ስላላከበሩህ አይደለም። ከቤት አትውጣ ካል በቃ አትወጣም። ላንተ ደህንነት ከማሰብ የመጣ ነው ብለህ መውሰድ ነው ያለብህ። እኔ ሳድግ ምን አይነት አስተሳሰብ ነበረኝ መሰለ? አባት እናቱን የሚከስሰው አልወድም ነበር። በጣም ነበር የሚያበሳጨኝ። አሁንም አልወድም በነገራችን ላይ። እናቴ እንዲያርጋኝ አባቴ እንዲያርጎኝ ምናምን እያለ ለውጭ ሰው ይኸውን አየ፣ ቤተሰብህን አለማክበር አድርጌ ነው የማስበው። የአባት የእናት ስህተት የለውም ብዬ ነው ማምነው። በቃ አባት እናት ምንም ቢያደርግ ስህተት የለውም ብዬ ነው ማስበው። እንግዲህ የኔ እሴት ነው። ሌላ ሰው ላይ ላይቀበለው ይችላል። አባቱን የሚወነጅል እናቱን የሚወነጅን ልጅ
ተገቢ ነው ብዬ ነው አላምንም። አቃለሁ አንዳንድ ወላጅ ከበድ ያለ ሊሆን ይችላል አያያዙ። ዞሮ ዞሮ ግን ሞቲቭን ነው ማየው። ለምንድን ነው እንደዛ ከባድ የሚሆነው? ወይ ኑሮ ተጭኗቸዋል ወይ ለዛ ለልጃቸው ፍቅር ሲሉ እንዳይጎዳባቸው ከስስት ከአደጋ ከመከላከል የመጣ ግን መንገዱን ካለማወቅ ሊሆን ይችላል የሚጎዱት ልጃቸውን ብዬ ነው ማስበው። እስከ በርበሬ ማጠን የሚደርሱ ወላጆች አቃለሁ። እነዛ ሰዎች በራሳቸው ጭንቅላት ልክ ያረጉ መስሏቸው እንጂ የጎዱ መሆናቸውን መረዳት ቢችሉ ኖሮ አያረጉትም ብዬ ነው ማስበው። እንትኑን መነሻውን ነው ማየው። ስለዚህ ከቤተሰብ ይጀምራል። የመጀመሪያው መከባበር፣ አባት እናትህን ከማክበር፣ ታላቅህን ከማክበር፣ ቀጥለህ ጎረቤት እያከበርክ ትመጣለህ። ከቤት ይዘህ የወጣሁ ባህሪ ነው ጎረቤት ላይ የምታሳየው። ከዛ ደግሞ ከማህበረሰቡ ከምታድግበት ማህበረሰብ እሴትም ትወስዳለህ። መከባበርን፣ አዛውንትን ማክበር፣ ተሸክመው የሚሄዱ እናቶች አባቶች ሲያጋጥሙ ተቀብለህ ቤታቸው ድረስ መሸኘት፣ ሰው ወድቆ ስታገኝ ተሸክመህ ወደ ሕክምና ወይ ወደ ቤቱ ማድረስ፣ እንደዚህ እንደዚህ ከማህበረሰቡ ታገኘዋለህ ማለት ነው። ለሌሎች ህይወት ደህንነት ዋጋ መስጠት፣ ማክበር ትጀምራለህ። ሌሎችን መጠበቅ፣ መንከባከብ፣ እንዳይጎዱ ማሰብ ትጀምራለህ። አንዳንድ ጊዜ በፊታቸው ለማለፍ ሁሉ የሚከብዱህ አዛውንት አሉ። ማለት ገፍትራቸው የማለፍ ያህል ይጨንቀሃል በእነሱ ፊት ማለፍ። ይሄ አሁን ባህላዊ እሴት ነው። ሽማግሌዎችን ጫማ መሳም አሁን ቀርቶ ሊሆን ይችላል። ልክ አይደለም ብዬ እኔ አላስብም፣ ቢኖርም ቢቀጥልም። ዋናው ቁም ነገር ምንድን ነው? ያ ማህበረሰብ በምን ደረጃ ነው የተቀበለው የሚለውና የሚያመጣውን በጎ ነገር ማየት ነው ብዬ ነው የማስበው። ስለዚህ መከባበር ከባህልም ይመጣል። አሁን አንዳንድ ቦታ እንደምናየው አዛውንት አይከበሩም። አዛውንትን መምታት ድረስ በጣም ይቀፋል። እኔ አሁን ስለው ራሱ ደስ አይለኝም። ይህ ነው መገፍተር፣ ማንጓጠጥ፣ መሳደብ በእኛ ጊዜ በጣም የእኛ ጊዜ ልንል ነው። እኛም እንግዲህ አሉ የዛን ጊዜም ወጣ ያሉ እኮ ያፈነገጡ ዱርዬ ብለን የምንገልጻቸው ልጆች ነበሩ። ግን አሁን እንዴት ነው አዛውንትን ማክበር ያቆመ ትውልድ ለራሱ ክብር አይኖረውም ብዬ ነው የማምነው። መጀመሪያ ራስን ማክበር፣ ቅድም እንዳሉት አድማጮቻችን፣ መጀመሪያ ከራስ ነው የሚጀምረው። እኔ ራሴን ሳከብር ነው እኮ አንተን ማከብረው። ራሴን ማከብር ከሆነ ያላግባብ ክብርህን አልነካም። ለምን ተመልሶ የእኔን ክብር እንደምትነካብኝ ቀድሜ አስባለሁ። ክብሬ እንዳይነካብኝ ስል ነው ማክበር ያለብኝ። ሰጥቶ መቀበል አይደል? ከራስ ነው የሚጀምረው። ስለዚህ ከባህል ይመጣል መከባበር። ሌላኛው ከሃይማኖት ይመጣል፣ ከምንከተለው እምነት። ሃይማኖቶቻችን እንደ መታደል ሆኖ ስነ ምግባር የሚያስተምሩ ናቸው። ፈሪሃ እግዚአብሔር ወይም አላህም ብለው ፈጣሪን እንድታከብር የሚሰብኩ ናቸው ያሉን እምነቶች። ስነ ምግባርን፣ ሞራልን የሚያስተምሩ ናቸው። እነዚህን መናቅ ስንጀምር ነው ችግር የሚሆነው። አሁን የእምነት አባቶችን መድፈር፣ የእምነት ስፍራዎችን መድፈር ኖርማል ነገር እየሆነ መጥቷል። ይሄ ራስንም የወጣንበት ማህበረሰብም መናቅና ማስናቅ ነው፣ መድፈርና ማስደፈር ነው ብዬ ነው የማስበው። ስለዚህ መከባበር ከሃይማኖትም ይመጣል። ምን አይነት እምነት ቢኖረው ነው፣ ምን አይነት ፈጣሪ ቢያመልክ ነው እኮ የሚባለው አይደል? ሰው ያላግባብ የሌሎችን ህይወት አደጋ ላይ ጥሎ ሲዳፈር ስናይ፣ ክብር አጥቶ ክብር ሲነሳ ስናይ፣ በምን ቢያመልክ ነው እንደዚህ የሚሆነው ብለን እኮ ነው የምንጠይቀው አይደል? ስለዚህ ከእምነት ይመጣል ማለት ነው። አንዱ ከሃይማኖት ይመጣል ከምንከተለው። ሌላኛው ከትምህርት ይመጣል። በትምህርቱ ውስጥ አሁን በምን ያክል ደረጃ እንዳለ ባላቅም፣ ቢያንስ ስነ ዜጋ ተብሎ መብት መብት ነው ያው የምትማረው እንጂ በትምህርትም ስነ ምግባር፣ መከባበር፣ ስለ መብት፣ ስለ ነጻነት፣ ስለ ዴሞክራሲ
መማር በራሱ መከባበርን ወደ ጭንቅላታችን ማስረጽ ነው ብዬ ነው እኔ ማምነው። ምክንያቱም ስለ ዲሞክራሲ ስታወራ ባንተ ልክ ሌላው ሰው የመናገር ነጻነት እንዳለው እንድትፈቅድ እየተማርክ ነው። ባንተ ልክ በራሱ ምርጫ የመኖር መብት እንዳለው እየተቀበልክ ነው። ያንተንም ያስከበርክ የሌላውንም ምርጫ ያከበርክ መሄድ ነው ስለ ዲሞክራሲ ስናወራ አይደል? ያንተን የሐሳብ ነጻነት በምትፈልገው ልክ የሌላውንም የሐሳብ ነጻነት ማክበር አብረህ ነው ተማረው። ስለዚህ የስነ ምግባር ትምህርቶቹንም ስናይ ሌሎችም የሲቪክ ትምህርቶች ስናስብ መከባበርን የሚያስተምሩ ቢያንስ መሆን አለባቸው ብዬ ነው ማምነው። ሌላኛው ከየት ይመጣል ካልን ከህግና ስርዓት። አሁን እነዚህ እስካሁን ያነሳዋቸው በሙሉ በእኛ ፈቃድና በእኛ የአምራዊ ብቃት ልክ የሚመጡ ናቸው። እነዚህን ማህበራዊ መደል አይደለም ይላቸው የሚሰጣቸው አስገዳጅነት በጣም የሌለበት ምናልባት ከማግለልና ከማነወር ውጪ አስገዳጅ ሁኔታ የሌለባቸው ናቸው። እነዚህ ማህበረሰብ ግን በራሱ ማህበረሰቡ የራሱን የቀን ተቀን ይሄ መስተጋብሩን ለማመቻቸት በሚያረጋው ነገር የሚወጡ ናቸው። አዎ ማህበረሰቡ በፈቃዱ ለዚህም ነው አንዳንዴ ፍላፊ የሚጣሱት። አዎ በፈቃዱ የሚያመጣቸው የሚያስከትሉት ቅጣት ከማግለልና ከማነወር የማያልፍ ናቸው። እነዚህ ቤትህም ውስጥ ከሆነ ምናልባት ባርቾ ሜ ቸብቸብ ተደርገህ ሊያልፍ ይችላል። አለበለዚያም አንድ ሰሞን ተኮራርፈው ባልና ሚስትም ከሆኑ ወይ ተመልሶ ይታረቃሉ ወይ ሲበቃቸው ደግሞ ሊለያዩም ይችላሉ። ዞሮ ዞሮ ግን ማህበረሰብ እየሰለጠነ ሲመጣ እና እነዚህን መናቅ ሲጀምር ሌላ የመከባበር ማስከበሪያ ስርዓት ደግሞ አስፈለገና ያ ይሄን ስርዓት የመከባበርን ሁኔታ የሚያስከብረው ስርዓት በመንግስታዊ መዋቅር ውስጥ ያለ የህግ ስርዓት ነው የሚሆነው። ህግ የሚባል ነገር አለ ማለት ነው መከባበርን የሚያሰፍን። እምነትህ ምን ይሁን የፈለከው የመጣህበት ማህበረሰብ ከየትም ሆን ፖለቲካዊ እምነትህ ምንም ይሁን የፈለከውን ፈጣሪ አምልክ የፈለከውን ፖለቲካ ተከተል የፈለከው አይነት እድሜና ሁኔታ ይኖርህ ፈቅደህም ይሁን ሳትፈቅድ እምትገዛለት እና ደግሞ አልገዛለት ካልክ ደግሞ እንድትገዛም ያስገድድህ ህግ የሚባል ነገር አለ ማለት ነው መከባበርን የሚያመጣ። አሁን ባለው የኛ የሀገራችን ሁኔታ ውስጥ በጣም በጅጉ ጎድሎናል ብዬ ነው የማምነው። ይሄ ነው አሁን ሌሎቹ አሉ አሁንም አለ በነገራችን ላይ እስካሁን ያነሳናቸው የመከባበር ባህላችን ማህበራዊ እሴቱ አሁንም አለ። ማንም ሰው መከባበር ጥሩ አይደለም የሚል ልትሰማት ይችላል። መሬት ሲወርድ በተለያየ ሁኔታ ስሜቱ አሸንፎት እና ተፈታትኖት የሌላ ሰው ክብር የሚነካ ሰው ግን በጣም አለ። የሌላ ሰው ህሉና አካላዊና አምራዊ ደህንነት የሚደፍር ሰው በጣም ብዙ አለ። ሶ ይሄ በማወቅም ባለማወቅም ሊሆን ይችላል። አወቀም አላወቀም ግን መከባበርን ሊያሰፍን የሚገባው ህግና ስርዓት ጠበቅ ማለት መቻል አለበት ብዬ ነው ማስበው። አንዱ የጎደለን በዚህ ወቅት ችግር የሆነው የሚመስለኝ እሱ ነው። ሰዎች እንግዲህ ሃይማኖታቸውን ካልፈሩ እምነት ካልመለሳቸው ትምህርት ካልመለሳቸው አንዳንዶቹ ቀለም የቆጠሩ ምናምን ናቸው በትምህርት ከሆነ የቤተሰብ አስተዳደጋቸውን እርግጠኛ መሆን ስለማይቻል እነዚህ ነገሮች የማይመልሷቸው ከሆነ ህግ ሊመልስ ይችላል። ህግ የግድም ነው። ህጉ እኔ በወድህም ባልወድህም ልክ በሆንም ባልሆንም በአስተሳሰቤ እንድታከብረኝ ሊያስገድድ ግን ይችላል። ጫፌን እንዳትነካ፣ ሞራሌን እንዳትነካ፣ አካሌን እንዳትነካ ማድረግ ይችላል ህግ ብዬ ነው ማምነውና ከዚህ ከህግም ይመጣል መከባበር ብዬ ነው ማስበው። ህግ
የማክበር ግዴታ አለበት ማህበረሰብ። የውዴታ ግዴታ ነው፣ ለራሱ ደህንነት ሲል ነው። ምክንያቱም ዛሬ ነው የሰጠሰው ለኔ ላይ ሰማኝ ይችላል፣ ነገ አንተ ስትጥሰው ግን ይሰማኛል። የኔን ክብር ስለሆነ የምትጥሰው። ስለዚህ በጋራም ያኗኑረን ህግ ያስፈልገናል። ማህበረሰብ ሲነሳ ሲጀምር ህግ የሚባል ነገር የመጣው እንዴት ነው? ይሄ ከቁጥጥር የወጣ እና ለሁሉም የጋራ ደህንነት ስጋት የሆነ ነገር እንዳይኖር ነው እኮ አይደል? መንግስት የሚባል ሁላችንንም የሚያቻችል አካል እንዲኖር ያስፈልገው። ስለዚህ ብንወድም ብንጠላም ህግና ስርዓት የሚያስከብር አካል ካለ እንከባበራለን። በቃ በተለያየ ነገር ምንጠላላም ሆነን ሳንፋቀርም ግን ሳንደፋፈር መኖር ያስችለናል ብዬ ነው ማስበው። የኔ ሀሳቦች ናቸው እነዚህ። ቻሌንጅ ማድረግ ይቻላል። ቀሪ መሀል ላይ አድርገ ነው ቀሪ ስልኮችን መቀበል የፈለግ ነው። እነዚህን ሀሳብ አየር ላይ ገብቶ ልክ አይደለህም ማለትም ይቻላል፣ ማጠናከርም ይቻላል፣ በጎደለ መሙላት ይቻላል። አድማጮቻችን ከኛ የተሻለ እውቀትም ልምድም ያላችሁ ታደምጡናላችሁ ብለን ነው የምናስበው። ለዚህ ነው የእናንተን ከዚህ በኋላ ደግሞ መስማት የምንፈልገው። በፌስቡክ የደረሱን መልእክቶች አሉ፣ እነሱን እናስቀድምና ወደ አድማጮቻችን ወደሚደውሉት እንሄዳለን። አሌክስ የተባሉ አድማጫችን ሰውን የሚያከብር ራሱ የተከበረ ነው ብለውናል። አቡኪ አብዱል ሃይ አብራር የተባሉ አድማጮች ደግሞ ለመኖር ስል ማክበር አለብኝ፣ እንዳከብርም እንድከበረ መሆን አለብኝ ብለዋል። ማስረሻ አወቀ የተባሉ አድማጫችን ከማዕከላዊ ጎንደር ዞን ሰርገኛ ወጎች ዛሬ ለመጀመሪያ ጊዜ እያዳመጥኳችሁ ነው፣ ፈገግታችሁ ተመችኝ። ራስን ስለማክበር ሌሎችን ማክበር ይገባል። በአንተ ላይ እንዲደረግልህ የምትፈልገውን ነገር አንተም ለሌሎች ማድረግ አንዱ የመከባበር መንገድ ነው። መልካም ምሽት ብለው ሀሳባቸው። ቅዱስ ታደሰ የተባሉ አድማጫችን ደግሞ ሰላም ሰርገኛ ወጎች፣ መከባበር ማለት ከቤተሰብ ይጀምራል። ከቤተሰብ ከስር ከመሰረቱ ተከባሮ የኖረ ወይም ያደገ ወደ ውጭ ወደ ማህበረሰብ ሲወጣ ከቤተሰብ የተማረውን የሚተገብረው። ቤተሰብ ማለት መሰረት ነው። እኔም ማምነው በዚህ ነው። እስቲ ዛሬ እንኳን ሀሳቤን አንብቡልኝ ሶል ብሎ ይኸው ተነበበ። ሌላ ቀን አላነበብክም ማለት ነው። አንብብ። እውነቱ ካሳ የተባሉ አድማጫችን ደግሞ መከባበር ለኔ ሰውን በሰውነቱ ማክበር ነው። ሰውን በቀለም በዘር እና በብሔር ሳይከፋፍሉ ሰው ስለሆነ ብቻ ማክበር ማለት ነው። አሁን እያየን ያለነው ግን ሰውን በዘሩ በሃይማኖቱና በሀብቱ ማክበር እየተለመደ መጥቷል። እወዳቸዋለሁ። እውነቱ ካሳ ከጎንደር። አንዳንዱ በግሪክኛ የተጻፈ ነው የምታስመስለው። ቴሌቪዥን ቢሆን አሪፍ ነበር። ኤልያስ ባዬ የተባሉ አድማጫችን ደግሞ መከባበር የሚለው ቃል ጠፍቶ ወደ መጠፋፋትና ወደ መጥፎ ነገር ተቀይሯል። መልካምነትን ትታደሏል እንጂ አትዋሰውም ብለው የሆነ ጥቅስ ነገር ቆርጠው ልከውልናል። ሌሎቹ ረዘም ያሉ አድማጭ መልእክቶች ስለሆኑ ተመልሰን እናያቸው። እናመሰግናለን አድማጮቻችንን በፌስቡክም ላደረጋችሁ ተሳትፎ። በነገራችን ላይ ግን አንዱ ስሜታችንን ጥሩ የሚያደርገው ተስፈኛ የሚያደርገን ሰው ሁሉ አንድ አይነት እንዳልሆነ ማሰብ ግን ተገቢ ነው። መከባበር ሲባል የግድ ሁሉም ሰው አክባሪ በቃ እኛ በምንፈልገው መጠበቅ የለብንም። አንዳንድ ወጣ ያሉ ነገሮች ሲያጋጥሙን መደንገጥና ተስፋ መቁረጥ፣ ጠቅላላ ሀገሩ ሁሉ ተስፋ የሌለው አድርገን ማሰብም ጥሩ አይሆንም ብዬ ነው ማስበው። ብዙ ሰው አክባሪ፣ ብዙ ሰው አማኝ የሆነበት ሀገር ነው ኢትዮጵያ ብዬ ነው የማምነው። ግን የሚጎረብጠን የጥቂት ሰዎች ድርጊት፣ የሚረብሸንም የጥቂት ሰዎች ድርጊት ስለሆነ ነው። እነሱ ደግሞ ከኛ አስተሳሰብ አይበልጡም ብዬ ነው ማምነው። ህጉ ሲጨመርበት በደንብ አገሩ ሰላም ይሆናል፣ ምንከባበርበት ይሆናል ብዬ ነው ማስበው። እና
አይዞኝ ተስፋ ትቁረጡ ነው አንዳንድ መልክቶች ስላሳሰቡኝ ነው። ወደ ስልክ ደውዮች አድማጮቻችን እንሄዳለን። የስልክ ቁጥሮቻችንን ለማስተዋወስ 011552584 011552584 011515338 እና 011515398 ናቸው። ለማስተዋወስ ነው እንጂ አራጣን ቢዚ ነው እኮ። እሺ ፌስቡክ ገጻችንም ሳርገኛው ጎች እዛ ላይ ባጭሩ ሐሳባችሁን አስፍሩልን በመሃል እናነባቸዋለን። በነገራችን ላይ የኤፍኤም አዲስ 97.1 ስርጭት ደግሞ በአገር አቀፍ ደረጃ በፍሪኩዌንሲ እየተደመጠ ነው ካለፈው ሳምንት ጀምሮ። ለዚህ ነው በጣም የተለያዩ አካባቢዎች እየተደወሉልን ያሉት። ከዚህ በፊት በቴሌቪዥን ነበር የሚያዳምጡን፣ አሁን በፍሪኩዌንሲ ሆኗል። ሃሎ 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 ተነስተለ አብረሽኝ እንደምን አመሽ? ያብረሽ ማን እንበል? አየለ ባላሎ ከጎንደር። አየለ ከጎንደር እሺ፣ አየለ ይቀጥሉ። ኦኬ ያው ይዛችሁ ነበር የግላችሁን አስተያየት እየሰጣችሁ። ያው እኔም እንደ ሀሳብ ምንድነው የኛን ሀሳብ ይቀበሉ ነበር ይቻለ የሚሆነው ይያልኩ ታስ ነበር፣ ግን ወደ መጨረሻ አካባቢ ነገሩን አስተካክሉልኛለኝ። እሺ መጀመሪያ እኮ አድማጮችን ሀሳብ ተቀብለን ነው በመሃል ነው የገባ ነው ገባን። አሁን ደግሞ ወደ እናንተ ተመልሰናል። እሺ አህመድ እንዲሰጡን ከሚለው ላይ እኔ ማግባብኝ ነው ምንድነው እኔ መከባበር የሚለውን ነገር መግለጽ የሚፈልገው ነገር ምንድነው መከባበር የሚለው ነገር ከድሮም ከባህላችን የመጣም ስለሆነ መቼም ቢሆን ጥፋ ቢሉት የማይጠፋ አይነት አይዲያ ነው ብዬ ነው የማስበው ነው። እና መከባበር የሚለው ነገር ምንድነው አንድ ሰው ትንሽ ስለሆነ ባህሉ ሌላ ስለሆነ ሃይማኖቱ ሌላ ስለሆነ ሳይሆን ሰው ሰው በመሆኑ ብቻ መከበር አለበት የሚለውን ነገር ጠቅላላ የኔ አይዲያ ነው። እስቲ አንተን ልምድ ንገረን፣ ምን አጋጥሞ ያውቃል? ለምሳሌ ሳታከብር ቀርተህ የምታስታውሰው ወይ ደግሞ ሳትከበር ቀርተህ የሆነ ያጋጠመህ ነገር ከነበረ እንዴት እንዳለፍከው ብትነግረን። አዎ በጣም ጥሩ። ምንድነው መሰለህ አንዳንድ ሰዎች እንድታከብራቸው እና እንዳታከብራቸው የሚሆን ነገር አለ። ገባኝ። እንደሱ ነገራችሁ ላይ አዎ ገብቶኝ። እሱ ሳይሆን አንዷን መዘህ አዎ። እና ምንድነው መሰለህ አንዳንድ ሰዎች የነበሩበት ቦታ፣ ቆይተው የመጡበት ቦታ፣ የስራቸው ሁኔታ፣ አስተዳደጋቸው ወይም ደግሞ ስልጣንን ተመክተው የሚያደርጉት ነገር ሊኖር ይችላል። እኔ ያጋጠመኝ ነገር ምንድነው መሰለህ ለምሳሌ ከእድሜያቸው ገፋ ያሉ ሰዎች አሉ። እነዚህ ሰዎች ምንም ቢሉህ አስተምረህ ነው ልታልፋቸው የምትችለው እንጂ በቃ ከተለያየ አንግል አይተህ አንተ አስተምረህ ነው ልታልፋቸው የምትችለው እንጂ ደስ ላስተምራቸው ብለህ አንተም የኔን ክብር ነኩት ብለህ የምትናገራቸው ነገሮች ላይኖር ይችላል። ግን እየበዛ ነገሮች ሲሄዱ ደስ አንተም ወደ እነሱ ክብር መንካት የምትሄድበት ሁኔታ አለ። እኔ ያጋጠመኝ ነገር ምንድን ነው መሰለህ አካውንታንት ነኝ በስራ ቦታዬ ላይ ልክ ሂሳባቸው እንዲሰራላቸው ከሂሳብ ሰራተኛ ጋር ሰነድ ያቀረቡ ሽማግሌዎች ነበሩ፣ ወይም ደግሞ ባለሀብቶች ማለት ነው። እሺ ቀጥል፣ እየሰማን ነው። አዎ። እና እነዚህ ባለሀብቶች ምንድን ነው መሰለህ ሰነድ ተመርምሮ ውሳኔ እጃቸው ላይ ደርሷል። እና ውሳኔ እጃቸው ላይ ደረሰ እና ይህ ውሳኔ በሚቀበሉበት ጊዜ አይ በቃ የሚከፈል ከሆነ ይከፈላል፣ ማይከፈል ከሆነም ጊዜ ይፈተዋልኝ ብለው ያስቀምጡታል። ልክ በሚያስቀምጡት ጊዜ ንግድ ፍቃዳቸውን አድሰው ስራ መስራት እንዲችሉ ወይም ደግሞ ድርጅታቸው እንዳይዘጋባቸው ሲፈልጉ ወደ እኛ መምጣት ጀመሩ። ውሳኔው እንደተቀበሉ ከእሳቸው ጋር ነው አስቀምጠውት እና ቀጥታ መጡና የተለያየ ብር ቅጣትና ወለድ ተሰብስቦ ሲመጣባቸው ሲባል ቀጥታ ወደ እኔ ቢሮ መጡና ምንድን ነው ሂሳብ ሰራተኛ ናችሁ እናንተ፣ የሚመጣብንን እዳ ልታስቀንሱልን ወይም የሚመጣብንን እዳ እኛ መክፈል ያለብንን ነገር በጊዜው ልታስረዱን ነው የምትችሉት፣ ነገር ግን እናንተ በጊዜው መጣችሁ አላስረዳችሁንም አሉ። ውሳኔ ማን ጋር ነው የሚቀመጠው? ከድርጅቱ ባለቤት ጋር ነው አስፈርመው ሊሰጧችሁ የሚችሉት። ለዚህ ውሳኔ በእጃችሁ አስቀምጣችሁ ጊዜ ይፈጀዋል በማለት እናንተ ከእናንተ ጋር አስቀምጣችሁታል። ስለዚህ ዛሬ ላይ የምትፈልጉት መረጃ ሲኖር ብቻ ወደ እኛ መጣችሁ፣ ለምንድን ነው እንደ ሂሳብ ሰራተኛ እኛ ማማከር ሲሉ ለምንድን ነው በማለት ለመግባባት ሞከርን።
ስንል ወደ መጨረሻ አካባቢ ግን እነሱ ያመጡት ምንድነው የእናንተ ስራ አይደለም በቃ አካውንታንት ማለት ስትሉን ብሎ ቁጥር ሁለት ቁጥር ደምሮ የሚመጣውን ነገር ማሳወቅ ነው። ስለዚህ እኛ አለን ለምሳሌ በእጅ ስራ በእጅ ሙያ ተሰማርተን እጃችን እየተለበለበ እጃችን እየቆሰለ የተለያዩ ነገሮች እየደረሱብን እኛ ነን የስራውን ያዝነው እንጂ እንደናንተ ተምሮ እዚህ ለቁጭ ብሎ ሰውን ማጭበርበር ምናምን አይደለም የፈለግነው ነገር አሉት እነሱ። እንደዚህ በሚሉበት ሰዓት ጅት አንተ ፕሮፌሽናልነትን ወይም ያንተን ሙያ ሲነኩብህ የሚሰማ ስሜት አለ። ልክ ሳዳምጣቸው ቆየውና ልጆቻቸው አብረው አሉ። አንዱ የልጁ ጓደኛ ነው፣ አንዱ ልጁ ነው ያለ እና በመቀጠል እኔ እስኪ ተረጋጉ ነገሮችን ለማርገብ እኔ ሞከርኩት። ጅት የእኔ ስህተት አይደለም የሚነግሩኝ ነገር ከሙያ አንጻርም ስለማውቀው ጅት እናንተኛ አሁኑ ስናናግራችሁ ስለራቃችሁ ነው እንጂ እኛ በትክክል ማስረዳት ያለብን ነገር ልናስረዳችሁ ነበር የምንችል። ነገር ግን እናንተ ምንድነው ጊዜ ይፈችዋል ወይም ደግሞ መንግስት ሊቀየር ይችላል የሚል አይዲያ ሁሉ እናንተ ጋር ስላላችሁ በቃ በጊዜው አለመምጣታችሁ ነው ይሄ የእናንተ ጥፋት። እኛ ደግሞ እንደ ከሙያ አንጻር የምናግዛችሁን ነገር እያገዝናችሁ እናንተ የምትርቁ ከሆነ ምንም አይነት ሶሉሽን አይገኝም ብዬ አስረዷችሁ። በዛ ጭራሽ አለቃዬንም መጨንገፍ እኔንም መጨንገፍ በቃ ከሙያ አንጻርም ሁሉ ያንተን ሙያ ዝቅ አድርገው የሚያዩበት ግል ያን ያክል እኔ የታገስኳቸው በቃ ከማክበር አንጻር ነው፣ መከባበር ከሚለው አንጻር አንደኛ ትልቅ ናቸው፣ ሁለተኛ ግብር በዛባቸው ሲባል ሊሆን ይችላል ሰበታቸው በጣም ብዙ ነገር። ከዛ በኋላ በሙያ የትመጡብኝ ግን በቃ ቀጥታ ወደ ከቢሮ ለቃቸው ውጡ ነው ያልኳቸው። ምክንያቱም ቅድም ከተናገርከው ላይ አንዳንዴ ዝም ብሎ የሆነ ሰው ሲጨቆን ዝም ብለ ማየት አትችልም ካልከው አየይዘ ነው የምነግረኝ። ስለዚህ ከዛ አንጻር ስንታገስ ቆይተናል ልጆቹ ማለት ነው፣ ስንታገስ ቆይተናል። እንደ ታገስካቸውም ገብቶናል። አንተን እያመሰግን ባለበት ሰዓት መጨረሻቸውን አታንደፋርሰው ናም ብለው እኔን አረጋጉ። ከዛ በኋላ ያለው ጊዜ ግን ሰውየው ራሱ በቃ በጥሩ አንግል አይደለም ይሄኝ እኔን እንደጨነደፏቸው ነው የሚያዩኝ። እኔ ደግሞ ሰውም አላከብር አድርገው ነው የሚያዩት እና ከተለያየ ከስራ ከሙያ አንጻር ሰው የተለያዩ ነገሮች ይደርሱባል እና እንደነዚህ አይነት ነገሮች ላይ ያው መከባበር የሚለው ነገር በጣም ከምልህ በላይ በቃ መጥፋት የማይችል ስለዚህ መከባበር በሁለቱም አቅጣጫ መሆን ያለበት ነው። ይሄ ባህላችን ግን እንደው ልናጠፋው ብንፈልግ እንኳን የሚጠፋ አይደለም፣ ጠንካራ ነው፣ መሰረቱ ነው። ከተለያየ ከቤተሰብ አስተዳደር ግን ከአንተ ጥሩ አመለካከት የሚመጡ በጣም አሪፍ ነገር። እናመሰግናለን አየለ። እናመሰግናለን። መልካም ምሽት። አሎ ሄሎ ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ሰላም ነው? ሰላም ነው። ማን እንበል? ካሲዬ ደን ከደብረ ዘይት። ደህና ናችሁ? ማን አሉ? ካሲዬ ከደብረ ዘይት። ሰላም ነው? ሰላም ነው። እንዴት ነው? ዛሬ 97.1 ጥሩ ነው። ሰላም ነው? ሰላም ነው አለን። ዛሬ ስለመከባበር ነው። አዎ፣ ስለመከባበር ነው። እስቲ ሐሳብህን ንገረን። ምን አጋጥመህ ያውቃል? መከባበር ደስ የሚል ነው። ከኔ ያጋጥመኝ ወይ አሁን እንት የራስ ገጠመኝ ውስጥ ግባና ቀጥታ ሌሎችም በጣም ስልኩ እየጠራ ስለሆነ ያንተን አጋጣሚና እንዴት እንዳለፍከው። የኔ መከባበር ያጋጠመኝ መሰለ ያጋጠመኝ ማለት ነው የአድማስ ማስፋትን ማለት ነው። ብዙ ነገሮች እንዳይ ማለት ነው። ደስ የሚሉ ነገሮች እንዳይ ማለት ነው። አርቄ እንዳሰብ እንዴት ነው ያ ነገር ያጋጠመህ? ንገረን አንዱን ነገር አንስተህ። ለምሳሌ ታክሲ ላይ ስሳፍር እየተሳፍርክ እያለ ማለት ነው። እሺ። ልክ ሁለት ሆነን ሰውየው ሰዓት እርፍዶበት ወደ ስራ ሲሄድ እየሰማን ነው። ካስዬ ታክሲ ላይ ሲሄድ ተሳፍሮ ሲሄድ ስዘረፈደበት እንዲያርፍድበት ተጠጋውለት የተወሰነ ሰዓት ከዛን አመሰግነኝ ይህንን አንድ ነገር አየሁ ደስ እያለኝ በሱ ረክቼ ሄድኩኝ ማለት ነው። እሺ። በትንሹ ማለት ነው። አዎ። የሆነ እይታ ሳትስፋክሽን ለእኔ አረካኝ ማለት ነው። ገባ? ገብቶኛል። ያ ነው መከባበር በትንሹ ማለት ነው። ማክበር ለራስም ደስታ ይፈጥራል ማለት ነው። አዎ፣ ደስ ይላል። የማያርክ ደስታ ይሰጣል መከባበር። እሺ። ብዙ ነገር ያሳያል አልኩ። እሺ ካስዬ፣ ለምሳሌ አሁን አንተ ልክ አዲስ አበባ ላይ ሆነ ስታወራ የሆነ ነገር የምትሰራው ነገር ስታከብር የሆነ ነገር ይታያል። ሌላ አዲስ ነገር ኒው ነገር ይታያል። ገባ? ያ ሰውዬ የሆነ ነገር ያመጣላል ማለት ነው። መከባበር ማለት ያ ነው። እሺ ካስ። አለመከባበር ማለት ደግሞ ምንም ነገር አይታየም፣ ጭለማ ነው የሚታየክ። እሺ፣
እሺ ካሳ ሐሳብ ነው። እናመሰግናለን። ሄሎ ታስተን አብዲ እንዴት ነው? እንዴት ነው አብዲ? ሁሉ ሰላም ነው አልሐምዱሊላህ። አለን አማን ነው። እንዴት ነህ? ሰላም ነህ አብዲ? በጣም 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 በኢትዮጵያ ህዝብ ስምን ወዳችኋለሁ። እናመሰግናለን። እናመሰግናለን አብዲ። ሰላም ናችሁ? ሰላም ሰላም ነን። ሰላም ነን። አንድ ሪስ ትንሽ ሐሳብ ልሰጣችሁ ፈልጌ ነው። በዚህ በመከባበር ያ ማለት ነው። እሺ በእኛ በቁርአን መጽሐፍም ምን ይላል መሰለህ? መሪው እስከ መጥፎ ወደ መጥፎ ቦታ እስካልመራ ድረስ ወይም ስረቁ ሰውን ግደሉ እስካላለ ድረስ ማለት ነው ለመሪው መታዘዝ ግዴታ እንደሆነ ይናገራል በቁርአን ላይ ማለት ነው። እና ይህንን አሁን ወንድማችን ዳንሰ በታክሲ ሆነ አንድ ገጠመኝ ላነሳላችሁ ፈልጌ። ሁለት ወጣቶች ናቸው ሰለሞን፣ በሀያ እድሜ ያሉ ናቸው። ግን እዚህ ጋር ሀሳቡን ሲሰጥ ማለት ነው ሰዎቹ በራሳቸው በቋንቋቸው ነው እያወሩ የነበሩት። ቋንቋውን እዚህ ጋር ግን አላነሳለሁም። አታንሳው፣ ጥሩ ነው። እሺ እኛ በቋንቋ ነው የሚያወሩት ሰለሞን። በጣም ገርምህ ነገር ማለት ነው በኢትዮጵያ በመሪ ዙሪያ ነው እንዲህ አይነት ቆሻሻ ንግግር። ታክሲስ ያለ ሰው ለቋንቋውን ያውቃል ብሎም እየገመቱ አይደለም። ገብቷል ማለት አንድ ሰው እኮ የኢትዮጵያ ቋንቋ አይደለም የዓለም ቋንቋ የሚያውቃል እኮ በአሁን ጊዜ ማለት ነው። ይህን በጣም የሚገርመህ ነገር አጠገቤ ከተቀመጠ ሰውዬ ጋር እኛ ከፊት የተቀመጥን ሁለታቸውም ከኋላ ናቸው እና ሁለቱም ከአንድ ወጣት ልጅ ማይጠበቅ ነገር ሲነጋገሩ ሰምተን በጣም ታሪክ ሆኖብን ወርደናል። ሰሞኑ በታክሲ ማለት ነው እና ኦርቶዶክስ መጽሐፍ ቅዱስን በመጀመሪያ እግዚአብሔርን ማክበር ይላል። ከፈጣሪ በታች ሰውን ማክበር ግዴታ ነው። እኛ ሀገር ላይ በአሁኑ ሰዓት ጎረቤት ምን ያህል ክብር እየሰጠን ነው? ወንድም ምንት ምን አል ክብር እየሰጠን ነው? ለሀገር መሪት ምን አል ክብር እየሰጠን ነው? አንድ ታላቁን ባከበረን ጥቁር ማለት ነው ታክብር እኛንም የጌት ሁሉን ቁጭ ብሎ ነው የሚጠብቀው። በጣም የሚገርም ነገር ይህ ያለ መከባበራችን ወደ ሌላ አቅጣጫ ነው እየወሰደን ያለው። አጥላላ ህዝቦች ወጣተኞችም ትልቁም ማለት ነው እድሩም አንተም እንዳልክም ሙሉ ህዝብ እንዳልሆነ ነው የገለጽከው። ይሄ መሆኑን ነው እየፈጸመን ያለው እንጂ ማለት ነው አንድ ወይ የሀገር ክብር የሌለው ወይ የቤተሰብ የጎረቤት የአካባቢ የእህት ወንድም ክብር የሌለው ባነሳ ነገር ወደ እሳት አንግባ እባካችሁ፣ እባካችሁ እሳት ከመውጣት እንስታ እሳት እስከ መስዋዕትነት ይገልጻል ይባላል በመጽሐፍ ማለት ነው። እና አንዱ ባጠፋ ጥፋት በጣም እየተጎዳን ነው። ትውልድ እያለቅን ነው። ወጣቱ ህብረተሰብ ክብር እያጣን ነው። ከወጣቱ የሚጠበቀው ነገር ስጠን ወጣቱ ወደ አልሆነ አቅጣጫ እየገባ ነው። ወይ አንዱ ባነሳ ሊሆን ይችላል። ይህን ስትል ኢትዮጵያን ወደ ቀድሞ መከባበሯ ወደ ቀድሞ ቦታዋ እንመልስ ማለት እፈልጋለሁ። ሰለሞን አመሰግናለሁ። ሰዓት እናመሰግናለን። እናመሰግናለን አብዲ። ሄሎ ሄሎ፣ ጤና ይስጥልን። አውረ ይስጥልን። እንደምን አመሹ? እግዚአብሔር ይመስገን። ማን እንበል? የካባ ነኝ፣ ከተሜ ማዘጋጃ። ማን አሉን? የካባ። እሺ ይቀጥሉ ሐሳቦት። መከባበርን አስመልክቶ ስለ መከባበር እየተነጋገርን ነው። መከባበር ለርሶ ምንድነው? መከባበርሶ በሰውን አክብረው ወይንም ያገኙት ነገር ወይንም ልብ ያሉት ነገር ወይንም ባለማክበሩ የደረሰበት ነገር ካለ እስቲ ከልምዶ መከባበር መከባበር በጣም ጥሩ ነገር ነው። ኢትዮጵያዊነታችን ባህላችን ነው። ተናገራችሁ እንደ መከባበር በቃ ታላቅን ሁሉ ማክበር የኢትዮጵያ ባህል ነው። አሁን ግን ከወጣቱ የበለጠ ትልቅ ሰዎች ላይ ነው መከበርን የማይፈልጉ ሰዎች አሉ። እኔ ለምሳሌ አከራይ ድርጅት ከሆነ አመት በፊት አንቱ አባባ እያልኩ ነበረ የምሰጣቸው ብር ኪረ ማለት ነው። እና አንቱ አባባ በቃ አዛለቀ ነው ያችን አላደርስም እንደውም በቃ ይቅርብኝ፣ አለበለዚያ ኪራዩ ይቅርብኝ፣ ዝም ብለሽ በነፃ ኑሪ። ለምን አንቱ ተባልኩ? አንቱ ተባልኩ ብለው ማለት ነው። እና ለእናት ለማማም እኔ አባባ አስቸገሩኝ ምናምን ስላቸው እና ምን ያደርግሻል ሰውዬውም የሰውዬው ተባባሪ ናቸው መሰለኝ። እና እኔ አሁን ሳስበው እሳቸው ትንሽ አርጀት ነገር ስላሉ አባባ እንዲባሉባቸው ባላቸው አይፈልጉም፣ ወይ ሌላ እንትን ፈልገዋል መሰለኝ። እና በፍጹም አባባ የሚባልን ነገር ሳይፈልጉ በዛ ምክንያት እኔ ከግቢያቸው ወጥቻለሁ።
ምን ምክንያት አለሽ አባባ የምታልባልበት ምክንያት ብለው አይደለና ብዙ ጊዜ ትልልቅ ወንዶችም እናቶችም እማማን አባባን እንደተቀመጡን አይፈልጉም አያስቡትም እና እኔ ለትልልቆቹ ነው የምነተው እንደ ወጣቱ ያከብራል ትልቅ ሰውን ብዬ አስባለሁ ትልልቆቹ ግን ይፈራል ኦ ተቋረጠ። ያው መልእክቱ ግን ደርሶናል ዞር ዞር ደርሶናል። እኔ አንድ ጊዜ ምን እንዳጋጠመኝ ታቃል የሆነ ቦታ አንዲ ከሰው ጋር በቆሙ መኪናዎች መካከል ለመተላለፍ ነው። ልክ አንዱ ልጅ ከዛ ሲመጣ ወጣት ነው በጣም ልጅ ገር ነው እንደዚህ የመጣ ልክ እኔ ልገባስል መለሳልና ፋዘር ይለፋል ኮራኛ በነገራችን ላይ አንዳንድ የድሜ አንጓዎች ላይ ስትደርስ እንትን ድሜህን የሚያስታውሱ መጠሪያዎች ድንገጥ የሚያደርጉ ጊዜ አለ። ምንም ማንወሻሸው አንድ ጊዜ እኔ ለምሳሌ የደንገጥኩበትን አጋጣሚ ልንገር። ንግድ ባንክ ተቀጥሬ መጀመሪያ ቴክስታይል ዝም ብሎ አንዳመሰርቻለሁ። በዛ ሰዓት ይሄ አንቱ ምናምን የሚባል ነገር የለም። እኔ እንደውም ምን ሆኗል ብዙዎቹ ሰዎች አንቱ አንተ በለኝ ምናምን ስለሆነ የሚሉት እኔ እንግዲህ ዛን ጊዜ 16 17 አመት 17 አመት ገደማ ነው የነበርኩት መሰለኝና አንደኛው ሰውዬ እንደለመድኩት ከነባሮቹ ኤሌክትሪሻኖች ማለት ነው ኮምፖልቻ አሰራ ዝም ብዬ በስሙ ጠራውት ማለት ነው አልቅበት እንደማለት እሺ ከዛ በስማም ድን ዳስደነገጠኝ አህ እንደዛ አስጠራቱ ምናምን አትልም አ በቃ የለማ ፋብሪካ እኮ ነው ዝም ብለህ ነው ተጠራራው ካልጀሩና ሌሎቹ አቶ ብትል በጣም ነው የሚናደዱት አንቱም ካልክ እንደዛው ከዛ ራክ እንኳን ማንጠልጠ ያለው አለኝ ቀለ እንኳን ማንጠልጠ ያለው ቢለው እንደማለት ራክ ነው አሱ ኤሌክትሪሻን ስለሆነ ራክ ማለት የኬብል የምትዘረጋበት የኬብል መዘርጊያ እንትን አይ እንደ ትሬ ነገር ሆኖ ግን ረጅም እንደ ሀዲድ ነገር ማለት ነው እሱ ለማለት ነው እሱ እንኳን ማንጠልጠ ያለው አንተ ምትላት ማንጠልጠዋን ነው ከዛ ወዲህ በቃ ይጨንቀኛል ማለት የሆነ እድሜ እስክደርስ ድረስ ይሄን ሰው አንቱ ነው ማለት ያለብኝ አንተ ነው ማለት ያለብኝ ይጨንቀኛል ገባ ሰዎቹ አንተ መባል የማይፈልጉ አሉ አሁን አድማጫችን እንዳሉት ደሞ አንቱ መባልም የማይፈልጉ አሉ ቀድመህ መገመት በጣም ከባድ ነው እና የሆነ እድሜ አሁን ተገላገልኩኝ ምክንያቱም ብዙ አንተ ምለው ስላለ ችግር የለብኝ you know ሌላ ደግሞ ራሴ ላይ እየደረሰ ማለት ነው ገና ንግድ ባንክ ገባሁ ማለት ነው ንግድ ባንክ ገባሁኝና የመጀመሪያ ገና ዋናው መስሪያ ቤት እንደተመደበው ሁለተኛ መደባዬ ነው ብራንች ያለው ብዙ ፊል አላረኩትም በስሜ ስለሆነ የምጠራው ከዛ ያ አለቃዬ አለቃ ናቸው ሰውየው አንተ በለኝ ብለውኛል ከዛ የሆነ ቀን ስራ ሊሰጡኝ ፈልገው አቶ ሰለሞን ሲሉኝ ባንዴ 50 አመት ላይ ላይ እና አለ እንደዚህ እንትንም ያረገ ጊዜ አለ ግን አንቱ ለመባል ደርሰ እዛ ጸጋ ላይ መድረስ ከቻልክ በኋላ ግን አንተ በለኝ ምናምን ምን አስጨነቃቸው አሁን አባባ አንዳንዴ አሁን አንድ ጊዜ እኔ ምን አጋጠመኝ የኛ አለቃ ኖ እና ሌላ ሰው በእድሜ ትልቅ ነው ከኛ አለቃ ይበልጣል ግን የሆነ መስሪያ ቤታችን ላይ የሆነ ዝግጅት ተዘጋጅቶ መጣና እንደምን ኖት ብሎ ሰላማ እንዴ አንተ እኔን አንቱ ትለኛል እንዴ አረ ጌታዬ እርሶንማ አንቱ ማለት አለብኝ ይላል ሲል ቆይ ያለና ዞር ና ና አንተ አለኝ እስቲ ታኝ እንዳይል አለኛ እሺ እስቲ ጥራኝ አለው አንተ ና አልኩት የጎረምሳ እንኳን አንተ ነው የሚለኝ አይ ላይክ ኢት ተመስ ደሞ እየተማረን ለነገሩ በጣም የሚያስጨንቁ ነገሮች አሉት አንቱና አንተታ ተመስ ደሞ እየተማረን አስተውሳለሁ ሃይ ስኩል የሆነ 14 አመት ምናምን በሆነ ነውና የ ሬጅስትራር ነገር ነው መሰለኝ አላቅም የሚባለው በዛ የ ሃይ ስኩል
መስገብ ቤት ወርዶ የሆነ ዶክመንት ልናወጣ ተሰልፏል ማት ሰው ነው ያለው ምናምንና ከዛኔ መጠጋት ፈለኩ ወደ መስኮቱ ከዛ ይትሽልኩልኩ ምናምን በጣም ጩጬ ነኝ ትልልቆች ከኛ ጋር ይማሩ ነበር ትዚህ ለከነበረ እንዳሁን አይደለም ከዛ እንደዚህ ያለፍኩኝ እትዬ አሳልፉኝ አልኩኝ ማለት ነው እኔ ትልቅ ሞራ እንዳያዩት ይዛ በኩርኩም ነው ይችላል ገባ እኔ አሁን ለኔ ማክበሬ ነው ለሷ ግን ያሳቀቀኳት ነው you see አንተንቱን ከባድ ነው በጣም ለማንኛውም ትንሽ ፈገግን በሚል ነው አንድ ረሰው ንቀበል ወደ ጉዳይ ከመጥፋችን በፊት እሺ አንድ ረሰው ተቀበለን እዚ አንድ ያውኑ መልእክቶች እና ነው መልሳለን አው ሄሎ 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 ጤና ይስጥልን ሰርገኛውጎች ሰርገኛውጎች ነው ማን እንበል ገመቺሳ ባላለ ከዚህ ካዲስ አበባ እሺ ገመቺሳ ሰላም ገመቺሳ ከየት አካባቢ ነው አዲስ አበባ እዚሁ 4 ኪሎ ደንበኛ ነኝ 4 ኪሎ ኮስ ምን አስተውሷለሁ ለዚህ ነው ሰላም ነው ሰላም ነህ እንዴት ነህ ሰላም ነው አለን አለን እዚህ በመከባበር ዙሪያ ምን አጋጥሞ ያቃል ከገጠመኝ ይልቅ አው ገጠመኝ እንግዲህ እኔ በህይወት ደስ ይለኝ ነገር ለሰው ልጅ ቦታ ፈጣን ነው ሰዎች እንዲጎዳ አልፈልግም ምክንያቱም ያ ነገር ነገ በላይ እንደሚደርስ እርግጠኛ ስለሆንኩ ሰዎችን ከጎዱ ነገ ያ ኦሮሞ ምን ይላል መሰለህ አርኪ ዳር ቢወልድ ይላል ምን ማለት ነው እጅ ተራ ነው እርስ በራስ ይዳ አንድ እጅ አጥበ እንግዲህ እጅ ብቻውን አንድ እጅ ብቻውን ራሱን አያጥብም ዛሬ ነው እሱን ከጎዳው ነገ ያኛው እንደሚጎዳው እርግጠኛ ነኝ እና ሰዎች መጉዳት አልፈልግም ሰዎች እንዲጎዱኝም አልፈልግም ሰዎች እኔን ከመጉዳት ይልቅ ደግሞ እኔ እዚህ ጋር የምሰራው ስራ ነው ለዛኛው ፍሬ ነው ነው ሰዎች እንዳይጎዱኝ እኔ እዚህ ጋር የምሰራው ስራ ነው እኔ በህይወቴ በጣም የሚገርም ነገር በጣም ረጅም አመት በትምህርት እዚህ ከመጣሁ በጣም ረጅም አመት ሆኖኛል አዲስ አበባ እኔ ክፍለ ሀገር ወደ ወለጋ ነኝ እና እንደነገርኩ ሰዎችን መጉዳት አልፈልግም ሰዎችን በጣም ነው የማከብረው ሰዎችን በዛው ደግሞ ሁሌ ደስ የሚለኝ ነገር ሰዎች ያከብሩኛል እና ስለዚህ ነው አሁን ሰዎች የተረክት ምናምን ባዙ የፖለቲካ ጌሞች አሉ እግር ኳስም አሸናፊ ያለው ተሸናፊ ያለው አቻ አለ ፖለቲካ ግን አሸናፊ ተሸናፊ አቻ የለው ሁሉም ተሸናፊ ነው በሁሉም እና ሰዎችን አለመጉዳት ነው አሁን የሚደረገው ፖለቲካ እኔ አይመቸኝም ቆም ብለን ብናስብበት ይቅርታ አድርግና ከርዕሳችን ወጣን ያው ፖለቲካውም ውስጥ አለመከባበር ስላለ ብዙ አልተገረምንም ምክንያቱም ፖለቲካውም ላይ አለመከባበር አለ በጣም አዎ እና እኔ እሱ ነው የሚገርመኝ በጣም የሚገርመኝ ነገር እሱ ነው አሁን ለምሳሌ ለኦሮሞ ቆንኩ የሚለው ለኦሮሞ አይደለም ለአማራ ቆንኩ የሚለው ለአማራ አይደለም ቶታል እስቲ እውነቱን ነጋገር ከተባለ አንድ ቀን መድረክ ላይ ወጡ እኔ ለኢትዮጵያ ህዝብ ነው የቆንኩት የሚላል እንደ የለም ምንድነው ችግሩ? ለምን ለኢትዮጵያ ህዝብ ቆንኩ የማይለው? ሁሉም ብሄርተኛው ነው። አሁን ለኢትዮጵያ ህዝብ ቆንኩ የሚለው እኮ ባክግራውንዱም ብታይ ሌላ ነው። እስቲ እውነተኛውን ኢትዮጵያ እስቲ እውነተኛውን ለኢትዮጵያ ቆመናል የሚለውን እንፈልግ። እስቲ ታሪክን ቆም ብለን እንይ፣ ወጣቱ ይቁም እስቲ ቆም ብለን እንይ። ራሳችን ቆም ብለን ብናይ እኮ በጣም ቀላል ነው፣ ታሪክ ማንበብ ነው። እንዴ እንትናቱ እንዲህ ያደረገ አይደለም እንዴ ነው ማለት ነው እኔ አይደለም አሁን እነቱን መዳገር ከተባለ ምክንያቱም ታሪክን በዛን ጊዜ እነማን ነበሩ ማሪዎች የጦር አዛዦች ምኖች እነማን ነበሩ እንዴ አንድ ብሄር ራሱ አግዝቶም ያው እኔ እንጃ በአጼ ምኒልክም ጊዜ ይወሰደው እነቱን መዳገር ከተባለ የኦሮሞ ተወላጆች አዛዥ ነበሩ እንዴ ናፍተ ጎርጊስ ዲነግዲ እናቃቸዋለን ጎበና ዳንጪ እናቃቸዋለን ሰሩ አልሰሩ እሱ ሌላ ታሪክ ነው አሁን ፋሽን ሆኗል ምን መሰለ ልክ አሁን አንተ እንደምትለው ታሪክን መዘርጠጥ ታሪክ በታሪክ ያለፉ ሰዎችን መዘርጠጥ ፋሽን ሆኗል ወዴት ይሄድን እንደሆነ ትንሽ ግራ ይገባል ማለት በዘመኑ እኮ ባሪያ ሳዳሪና ባሪያው ተከባብረው አልፈዋል የዛ ዘመን በቃ ልክ ነው አይደል
አሁን ያንን አምጥተን 21ኛው ክፍለ ዘመን መኖር ነው ከባድ ይሆን ያለው ልካል ሆነ ያለው እንግዲህ የጉልተኛና የጭሰኛ ስርዓት የትም ዓለም አልፏል ነበራ አ ለዛ ዘመን ልክ ነበር ጭሰኛውም ቅር ብሎ ታያቅም ጉልተኛውም ቅር ብሎ ታያቅም ለዛ ዘመን ልክ ነበር አሁን ያንን አምጥተን 21ኛው ክፍለ ዘመን ላይ እንወቃቀስም ተገባራዊ እናርገውም ብንል ግን ልክ አይደለም ይሄ ሌላ ዘመን እይ ቁቀና ነገር ነው ሶል በጣም ቀና ነገር ቁጭ ብለም ወያይት በቃ አለቀ ተከባብረን መነጋገር ነው እሱንም ይሄ የትኛውንም ሐሳብ ተከባብረን ማንሳት ይቻላል አሁን ልክ እኔና አንተ እንደምናወራው ከኔና አንተ ተቃራኒም ያለም ሐሳብ እሱንም ሐሳብ ነው ብለና ክብረ ነው ተደማምጠን መከራከር እኮ ይቻላል በክርክርስቱ ደግሞ አንድ እውነት ይወጣል እኮ ሰው አኮ እውነቱ እንዲወጣ ማይፈልጉ ሰዎች ደግሞ መከባበርን አይፈልጉም ለነሱ ጆሮ አለመስጠት ነው አዎ ትልቁ ነገር እኮ ዛጋ ነው ለነሱ ጆሮ አለመስጠት እኔ ይሄ ፖለቲካ ነው ማይገባኝ አሁን ነው አይ ደግሞ ፖለቲከኛ ነው ያታለ ምን ማረግ መሰለ ራሳቸው ጉዳይ የትኛው ፖለቲከኛ ፓርቲውን ኦሮሞን ወከልኩ ይላል አማራን ወከልኩ ትግሬን ወከልኩ ከተዋዩ ወያዩ በቃ ቁጭ ብሎ እንዴ እቺና እኛን ለምን ነው የሚበጠብጡ ተከባብረው ቁጭ ብለው መነክ ነው ትንሽ ወጣለን ግን ያው ወደ መከባበር ያስገባ ነው ያወራ ነው ነው እንከባበር በቃ አሁን ትልቁ ነገር መከባበር በቃ መከባበር ነው መከባበር እኔ ከቤት ነው የሚጀምረው ምናምን በሱ አልስማማም ሶሪ ቅርታ አድርግልኝና ያን መሰለ ነጭ ልብስ ለብሰ ከቤት ስትወጣ ሁሌ ያ ነጭ ልብስ የት ነው የሚቆሽሸው ቤት ውስጥ ነው ከቤት ስትወጣ ነው የሚቆሽሸው አለ ነገሩ ቤትም ሊቆሽሽ ይችላል እንደው እንትንህን ለማበላሸት ሳይሆን የፈለኩት ነገር አማት ከቤት ስትወጣ ያን ልብስ ለብሰ ስትወጣ ልጆች እንደዛው ናቸው ንጹህ አይምሮ ይዞ ከ እዚህ ይወጣል ወደ ትምህርት ቤት አ ሶሻላይዜሽን የሚባል ነገር አለ በማህበራዊ ሳይንስ ከምንን በለው ከማህበረሰቡ ጋር መቀላቀል የሚባል ነገር አለ አንድ ሰው ወደ ማህበረሰቡ ከሚቀላቀሉት ኤጀንቶች አንዱ ቤተሰብ ነው ሌላኛው ትምህርት ቤት ነው ሌላኛው አብሮ አደጎች ሊሆን ይችላሉ የሰፈር ሰዎች ሊሆን ይችላሉ እንደዚህ ያልክ ብዙ ሚዲያ ሊሆን ይችላል ከማህበረሰቡ ጋር የሚቀላቀለ አይደል ቤት ቁጭ ብለ ቴሌቪዥን ያያየ የሌላኛው ያለም ጥግ ወይም የአገረ ጥግ ያለ ሁነትን ታያለ በቅድ ስለዚህ ከማህበረሰብ ከሚቀላቀሉን ኤጀንቶች ወይም ወኪሎች ምንላቸው ውስጥ ቤተሰብ አንዱ ነው ለማለት ፈልጌ እሱ አንዱ ነው እሱን እቀበላለሁ ግን ሞር ከቤተሰብ ውጪ ላይ ያለው ነገር በተለይ ትምህርት ቤት አካባቢ ያለው ነገር ነው ከቤተሰብ ሰዎችን አክብር መንገድ ላይ ስትሄድ እንዲያድርግ ልንመክር እንችላለን እኮ እሱ ሁላችንም ተመክረን ነው ያደግነው እሱ ተቀነ ግን ውጪ ስንሄድስ ምንድነው ውጪ ላይ ያየን ያለነው ሁሉም የራሱ አስተዋጽኦ አለው ፖለቲከኞቹ ያደረጉ ያሉት ነገር ምንድነው ሁሉም የራሱ አስተዋጽኦ አለው እውነት ነው ሁሉም የራሱ አስተዋጽኦ አለው ቤተሰብ የስነ ምግባር ያላቸውና መከባበር የሚያቁ ሌላውንም የሚያከብሩ ልጆችን ያፈራል ከዛ ደግሞ ትምህርት ቤት በመከባበር አብረው የሚማሩና የሚያድጉ እስከ ወጣትነት ድረስ የሚደርሱ ልጆችን ያሳድጋል ይኮተኩታል ትምህርት ቤትም አይደል ልክ የእምነት ስፍራም ስትሄድ በእምነት የተገራና ራሱንና ሌላውን የሚያከብር ስነ ምግባር ያለው ዜጋ ለማነጽ ይሰራል የእምነት ተቋሙም ማለት ነው አሁን እነዚህ እንደሚያደርጉት ሁሉ ሚዲያውም መከባበር ላይ የተመሰረተ የሐሳብ ልዩነቶችን የሚያንጸባርቅ ገንቢ ሲሆን ሚዲያው እሱም የራሱን ሚና ይጫወታል እሱ ሚዲያው ትክክለኛው ነው ሚዲያው ማለት እነዚህን ሁሉ በእነዚህ ሁሉ ዙሪያ ግን ማን አለ ፖለቲከኞቹም አሉ አሁን እኛ ሀገር የተቸገረው ምንድነው ፖለቲከኞቹ ከሚዲያ ያልፉና ትምህርት ቤት ይመጣሉ የእምነት ስፍራ ይመጣሉ አንዳንድ ጊዜ ሰፈርም ውስጥ ይመጣሉ አይደል ጎረቤትም ይገባሉ ስለዚህ ሐሳባቸውን ለማስረጽ
መሞከራቸው አይደለም ጥፋቱ። እምነቶቻችንን አለማክበራቸው፣ የትምህርት ገበታችንን አለማክበራቸው፣ መድፈራቸው፣ ከዛ በተያያዘ ደግሞ የኛን አምራዊና አካላዊ ደህንነታችንን መድፈራቸው ነው ፖለቲከኞቹን ችግርም ያረጋቸው። እሺ እንደዛ ከሆነ ፖለቲከኞቹ ይሄን የሚያደርጉ ከሆነ ፖለቲከኞቹ የሚቆጣጣር ይሆን እነሱ ማናጅ የሚያደርግ አካል እንዴት ይጣፋል? ቀደም ያልነው ህግ የሚባለው አየህ የሁሉም ማዕከል የሆነ የእምነትም ባያዝ የሌለው እንዴት ነው የባህልም ተጽዕኖ የሌለበት ሴኩላር የሚባል ይሄ ዓለማዊ በሆነ አስተሳሰብ የሚመራ ዜጋን ብቻ የማንም ለብቻ ያልሆነ ለአጠቃላይ ዜጎች አገልግሎት የሚሰጥ መንግስት የሚያቆመው ህግና ስርዓት ይሄ ነው ማዕከል መሆን ያለበት። እኔም በዚህ እስማማለሁ፣ ግን ፕሊስ በዚህ አጋጣሚ አንድ ነገር ለሀገራችን ሚዲያስ ማለት ፈልጋለሁ። ሶሪ ሌላው እንግዲህ አሁን ብዙ ሰዎች እንደሚሉት አምናለሁ ነው የሀገራችን ሚዲያ ዘፈን ምርጫ እንጂ ስለ ፖለቲካ ባያወራ ደስ ይለኛል እንደ ሌሎቹ። ስለ ዘፈኑ ጧትና ማታ ስለ ዘፈን ቢያወራ ነው ከሀገራችን ሚዲያ የሚመረጠው። ምክንያቱም ፖለቲካ ቶታል ራሳቸው አያውቁትም። በእውቀት ካልተደገፈ ወጣን አክቲቪስት ይሆናል። በእውቀት ካልተደገፈ ሁሉም አደጋለሁ፣ ለብሔሩ ተለጣፊ ይሆናል። ይሄ ለምንድን ነው የሚሆነው? ይሄ መሆን የለበትም። ኦሮሚያ ሚዲያዎችም የአማራ ክልል ሚዲያዎችም የትግራይ ክልል ሚዲያዎችም አዲስ አበባ ውስጥ ያሉት በተለይ እንደዚህ ንቡና ጠጡ ቤቶች በየእንትኑ እየተከፈቱ በየመሆኑ እየተከፈቱ ሚዲያዎች ራሳቸውን ማስተካከል አለባቸው። በጣም ሲበዛ ራሳቸውን ማስተካከል አለባቸው። ግን ምን መሰለህ እነሱማ ችግር ውስጥ እንዳሉ አልገባቸውም። አሁን የታመመ ሰው እኮ ህመሙን የሚነግረው ሐኪም ነው፣ የሚያክመውም ሐኪም ነው አይደል? ልክ ነኝ ብሎ ነው የሚያስበው። ስለዚህ ይሄን ስርዓት ማስያዝ ያለበት ማን ነው? መንግስት። በቃ የሁላችንም ትኩረት መንግስት ላይ ስናደርገው ሀገሩ ሰላም ይሆናል። አሁን እኔ ተነስቼ አንተ ተነስተህ ሚዲያውን ለማረም ለመቅጣት ብንሞክር፣ የእምነት ተቋሙን ለማረም ለመቅጣት ብንሞክር፣ ትምህርት ቤቶቹን ለመግራት ብንሞክር ኦቶሪቲው የለንም እኛ። እሱ ደግሞ ወደ ግጭት ነው የምንገባው። መንግስት የሚዲያ መስተጋባ ይላሉ፣ እየሰማን ነው እኮ ሰው። ትልቁ ችግር እኮ አሁንም እኮ እዛ ጋ ነው። መንግስት የሚዲያ መስተጋባ ብሎ እኮ በየአደባባዩ የሚያወሩት እነሱ ነው። በፍጹም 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 እነሱ ሚዛናዊ ሆነው እየሰሩ ባሉበት ሁኔታ መንግስት ሲነካቸው ልክ ነው የሚሉት። ገብቷል። ግን አሁን መንግስት ኃላፊነቱን እየተወጣ ነው ብዬ እኔ አላምንም። የብሮድካስት ባለስልጣን የሚባል ተቋም አለ። የስልጣኑ ልክ ራሱ ስለተቸገርን እኮ እኛ እዚህ ራሱ ጠርተን አናግረናቸው እናቃለን። ምክር ምክር ነው የሚሉት። ምክር አላማ ብሎ ለጥፋት የቆመን አካል ምክር አይመልሰውም። ህግ ግን ስርዓት ያስይዘዋል። እኔ በአንተ ማልቆም አሁን እኮ አሁን ሚዲያዎች ሲነኩ ወደ ብሔር ይወስዳሉ። የአንተ ብሔር ሚዲያ ስለሆነ ነው እየተነካው ይላሉ። ይሄ እየታወቀ ነው፣ በእኛም አለ። ገባ? የአንተ ብሔር ሚዲያ ስለሆነ ነው ሊነካ ያለ። የአንተ ብሔር ሚዲያ ይሄ ነው መጥፋት። የፖለቲካው ችግር ነጸብራቅ ነው እሱ። የፖለቲካው ችግር ነጸብራቅ ነው እሱ። ገብቷል? በብሔር ተደራጅተህ እየቆሙት፣ በብሔር ክልል ይዘህ፣ በብሔር ሚዲያ ይዘህ እየሰራህ ይሄ የማይከሰትበት ምንም ምክንያት የለም። የጋራ የሆነ የሚያግባባቸው ተቋም ሊኖራቸው ይገባል የሚመሩበት። ለማንኛውም እኛ አሁን የኛ ግን የዛሬ የፕሮግራማችን ዋና ትኩረት ምን መሰለህ? መከባበር። እነዚህን ማንሳፈፍ እንችላለን። ፖለቲከኞቹ ለብቻቸው ተንጠልጥለው ይቅሩ ሲፈልጉ፣ እኛ እንደ ማህበረሰብ ከስር መከባበር ከጀመርን እኔ ያንተን መብት እስካልደፈርኩ አንተ የኔን እስካልደፈርክ ለፖለቲከኞቹ አንመቻቸውም። ገብቶሃል? እኛ እንዳንመቻቸው ነው የዚህ ፕሮግራም ዋና ዓላማ። ማን ነው ልክ አይደለም ውስጥ አንገባም። ተረተኛል። የእኛ ትኩረት ፕሮግራማችን ሊደርስበት በሚችለው ልክ ማህበረሰቡ ባህላዊ እሴቱን፣ የመከባበር ባህላዊ እሴቱን፣ ሃይማኖታዊ እሴቱን ይዞ ተከባብሮ እንዲቀጥል ከቤተሰቡ ጀምሮ እርስ በርሱ መከባበርን እንዲሰብክ ሰላማችን የማይናጋበትን ሁኔታ እንዲፈጠር ነው የኛ ዋና ዓላማ።
በጣም ነው እውነት ደስ ይላል። ሶል በርታ፣ በዚህ ቀጥል። ፖለቲከኞችንም አንዳንዴ የጋበዝክ ያለውን ሪያሊቲ እስቲ እንስማቸው የሚሉትን እንስማቸው። እንሞክራለን። ሰዓቱ ስላልተመቸ ነው የማይመጡልን። ወደ ቀን ይገባል ብለን እናስባለን። ይሄ ፕሮግራም ቀን በሚሆን ጊዜ የምትፈልጓቸውን ሁሉ እየጠራን በደንብ እንነጋገራለን። በጣም ነው የማመሰግነው ሶል። እናመሰግናለን። ሰላም ሁን ገመችሳ። የስልክ ጥሪዎቻችንን አቁመን ወደ ጉዳይ ከመግባታችን በፊት ፌስቡክ ላይ የገቡ መልእክቶችን አንብበን እናጠቃል ይህን የመጀመሪያውን ክፍል። አማ ቶሌ የተባሉ አድማጫችን ከምንሰማውና ከምናየው የተበላሸ ነገር በላይ ያላየነውና ያልሰማነው የህዝባችን መልካም ነገር ብዙ እጥፍ ይበልጣል ብለዋል። ልክ ነው። እኔም እንደዚህ ነው የማስበው። ይሄ ጥቂት የሚረብሹንና የሚያውኩንን ነገሮች ላይ ስለምናተኩር ማህበራዊ ሚዲያውም እሱን በማራገብ ስራ ላይ ስላለ ሚዲያውም የሚገባውን ይሄ ሜንስትሪም ሚዲያውም የሚገባውን ያክል እየሰራ ስላልሆነ ነው እንጂ የብዙሃኑ መከባበርና ስነ ምግባር ከነዚህ ደንበ ወጥ ሁኔታዎች ይበልጣል ብዬ ነው ማምነው። ቢላል የተባሉ አድማጫችን ደግሞ ሶልና ባልደረባው እንዴት ናችሁ? በጣም ደህና ነን። ሁሌም 100% ምርጥ ፕሮግራም። እናመሰግናለን። ተማሪ ሰራተኛ በሆንም በስራ ላይ ያጋጠመኝ ነገር ላካፍላችሁ። የስራ አለቃ ያደረሰብኝ አምሮ ቁስለት ግን አንዳንዴ ሶል ተገደ ሰውን ከማክበር ይልቅ የተቀመጠበት ወንበር ለማክበር ትገደዳለህ። ሰው በሰውኛ ቢከባበር ጥሩ ነበር። ስራዬን መናገር ስላልፈለግኩ ነው፣ ግን በጣም ኃላፊነት የሚጠይቅ ነው። ሶል እውነቴን ነው፣ በስራ በጣም ደስተኛና ፈልጌ የገባሁበት ሙያ ነው። ግን አሁን በጣም አለቀዬ በሚያሳየኝ ባህሪ በጣም ይከብዳል። አንድ ጥያቄ ልጠይቃችሁ ፈልጋለሁ። በአሁኑ ጊዜ ሰው የምናከብረው የምንከባበረው ልብስ ከፍተኛ ቦታ እየያዘ የመጣ አይመስላችሁም? በተደጋጋሚ ስለሚገጥመኝ ነው። በተለይ በትራንስፖርት ላይ ደህና ልብስ ከለበሰ የሚሰጥ ክብር እንዴት ታዩታላችሁ ብለው ጠይቀዋል። በተመሳሳይ እንዲሁ ሀሳባቸውን የሰጡን ደጀኔ ኩሻ ጉተማ፣ ሰላም ተስፋዬ፣ ሳሙኤል በቀለ፣ ገብረ እግዚአብሔር ካሱ፣ እንቁዮጳ ጊዮን ጥበብ እንዲሁ ሀሳብ አስተያየታቸውን ባጭሩ አስፍረዋል። እናመሰግናለን። ወደ ጉዳያችን የመጀመሪያ ክፍል በዚህ ተጠናቋል። ስለ መከባበር ባነሳነው ርዕስ ላይ ስላደረጋችሁ ተሳትፎ ከልብ እናመሰግናለን። ይህን የመጀመሪያውን የዚህ ፕሮግራም ክፍል አጠናቀን ወደ ጉዳይ እንገባለን። ጉዳይ አድማጮቻችን በግልም ሆነ አገራዊ የሆነ ያሳስበናል የሚሉትን ጉዳይ ነግረውን የምናደምጥበት ይሆናል። ይህኛው የውይይት ርዕስ በዚሁ ተጠናቋል። መስመር ላይ ያላችሁ አድማጮች በትህትና መስመሩን ለባለ ጉዳይ ለቀቁልን። በተቻለ መጠን ግን እንከባበር። አንዋደድ ችግር የለውም፣ አንተባበርም ካስፈለገ ጠቃሚ ከመሰለን። በትንሹ ግን እንከባበር። ከተከባበርን በኋላ ፍቅሩም ይመጣል፣ መተባበሩም ይመጣል። አሁን ዝም ብሎ መከባበር በሌለበት ሁኔታ አንዳችን የሌላኛችንን መብት እየደፈጠጥን እንተባበርም አይሰራም፣ እንፋቀርም አይሰራም። ለመፋቀርም ለመተባበርም መሰረቱ መከባበር ነው ብለን ነው የምናጠናቀቀው። አንድ ሙዚቃ እንጋብዛችሁና መስመር ላይ ያሉ ደዋዮቻችን መስመሩን እስኪለቁልን ድረስ በሱ ዘና እያላችሁ ጉዳዮቻችሁን እያሰባችሁ ጠብቁን። ስንመለስ በአንዳንድ ደቂቃ ጉዳያችሁን ትነግሮናላችሁ። መልካም ቆይታ። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኖ ቢዝነስ ፕሮሞሽንና ኮሚኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። ወደ ምሽቱ የፕሮግራማችን ሁለተኛ ክፍል ላይ እንገኛለን። ይህ ጉዳይ የተሰኘው የፕሮግራማችን ጊዜ ነው። በዚህ ሰዓት አድማጮቻችን ያሳስበናል የሚሉትን የግልም ሆነ አገራዊ ጉዳይ እየደወሉ ባጭሩ
ለከኛና ከሌሎች አድማጮች ጋር የሚካፈሉበት ነው። ቀጥታ ስልክ መስመሮቻችን ድጋሚ ለማስተዋወስ 011 552 5484 011 552 5485 011 515 33 83 እና 011 515 39 80 ናቸው። ቀደም ሲል ጀምረን የነበረው ርዕሰ ጉዳይ ጨርሰናል። አሁን የጉዳይ ሰዓት ነው። ጉዳይ ያላችሁ አድማጮቻችን አሁን ግባት ይጀምራሉ። እንዲሁም በፌስቡክ ገጻችን እንደተለመደው ሰርገኛ ወጎች ላይ ጉዳያችሁን ባጭሩ ማስፈር ትችላላችሁ። በመሃልና ያስገባን እና እናደምጣለን ማለት ነው። ሄሎ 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 ጤና ይስጥልን። ተስፋዬ ከቤተል ሰላም ነው? ሶል እንዴት ነህ? ሰላም ነው ተስፋዬ? እንዴት ናችሁ? አለን አለን። ዛሬ ምን ጉዳይ አለ? እኔ ጉዳይ እኔ የህግ የበላይነት ላይ በጣም አሳሳቢ ነገር እየሰማን ሰሞኑ በዚህ የቤተ ክርስቲያን መቃጠል ጉዳይ ነው በጣም አሳስበኛል። ወደ አላስፈላጊ ነገር ስለሚወስዱ አጠቃላይ ቤተ ክርስቲያን ብቻ ሳይሆን የመስጊድም ቢሆን እዚህ አካባቢ መንግስት ለምንድን ነው እርምጃ መውሰድ ያቃተው? እኔ ማለት በየቦታው ሲያለቅሱ አባቶች እንሰማለን፣ የሃይማኖት አማኞችም ሲያለቅሱ ይሰማል። ለምንድን ነው ይህ ተመጣጣኝ እርምጃ የማይወሰደው? ወይም ሁሉም ከሌ ነው አጥፊ ከሌ ነው አይልም፣ ሁሉም እንዳላጠፋ ይሆናል እና እዚህ ላይ እርምጃ ቢወሰድ። እሺ ተስፋዬ እናመሰግናለን። እሺ ብዙር ይስጠልኝ። ሄሎው ሄሎ ጤና ይስጥልን። ሰላም ነው? ሰላም ነው። ማን እንበል? አለ ዘመርኩን። ዘመርኩን ከየት ነው? ከዱከም። እሺ ጉዳዩትን ይቀጥሉ። ያው እኔ የሚያሳስበኝ ምንድን ነው ያው ማለት እንዳለ የሆነ በቃ ሲጠራ ክልልን ብቻ አጠርሰው የሆነ ሁሉን ነገር የአንድን ክልል አንድ ጭብጨባ ጋር እንዲጨበጨብል ወይ ደግሞ የሆነ ቦታ ጋር ሂደ በዛም ባህል ወጉን ብቻ ተናግረ ሳይሆን ኢትዮጵያዊነትን እየጠሩ ኢትዮጵያዊነትም የማይጠራበት ዛህል ሳህል ላይ ያለ ነው እና ይሄ በጣም እያሳሰበኝ ነው። ማለት ያው አሁን በየሁሉም የራሱን ክልል ብቻ ነው በቃ አውርቶ የሚሄደው የክልል መስተዳደር እንዳለ የምትለው ሁሉም እያንዳንድ የሚጠራለ ሰው በቃ ስለዛች ክልል ብቻ ኢትዮጵያዊነት ቢጠራ ምን አለ የሚለው ነው በጣም እያሳሰበኝ ያለው። ሁሉም በቃያችኑ ብቻ አንዷን ክልል ብቻ ይዘ አንድ ክልል ከሚያጭበጭብል ደግሞ የሆነ ቢያንስ ሙሉ ኢትዮጵያ ያጭበጭብል ይሻላል እና ይህ ነው በጣም እያሳሰበኝ ያለው። እሺ ዘመድኩ ነው። ሄሎ ሄሎ ጤና ይስጥልን። አብሮ ይስጥልን። ሰርገኛ ወጎች? ሰርገኛ ወጎች ነው። ማን እንበል? አብድረዛቅ እባላለሁ ከአዳማ። እሺ አብድረዛቅ ጉዳዩትን ይቀጥሉ። ጉዳይ ያው እንዳነሳችሁ የተረሳችሁ ያሳስበኛል የምትሉትን ነገር ነው ያላችሁት። እኔ በአሁኑ ሰዓት የሚያሳስበኝ እጅግ ሲበዛ የሰላም ጉዳይ ነው። ይህ የሰላም ጉዳይ ለእኔ እውነቱን ለመናገር እኔ እንደ ግሌ እኔ ውሃ አልልህ ብሎኛል፣ እህል አልልህ ብሎኛል ከምንም ነገር በላይ ማለት ነው። እና መንግስት ሊወስድልን የሚችለው እርምጃ የሰላም ጉዳይ፣ የጸጥታ ጉዳይ እኔ አሁን በአካባቢ ላይ በራሱ የፖሊስ ነገር ከምንም ነገር በላይ ሰላም ነስተኛል። የፖሊስ ነገር እንኳን እና እኔ እንዴት እንደሆነ ግራ ግብት ነው ያለኝ። በቃ እኔ ምን እንደማወራ ነው አሁን። የእናንተ ፕሮግራም ከምንም ነገር በላይ አሪፍ ነው፣ እጅግ በጣም ደስ የሚል ነገር ነው የሚቀርበው። ምን አለ ሰዎች ወደዚህ አይነት መልካም ነገር ቢመጡ እና እኔ ይሄ ነው በቃ የሰላም ጉዳይ ከምንም ነገር በላይ ሰላም ነስቶኛል። እሺ አብዱረዘቅ እናመሰግናለን። ሄሎ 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 ጤና ይስጥልኝ። ሰርገኛ ወጎች ነው። ማን እንበል? እሺ ለመጣን ፕሮግራማችሁ መሰረት መንግስት ይባላል። ሰዘጆ ነው። ማን አሉኝ? መሰረት መንግስት። ጎጃም የት ነው? ጎጃም ወደ ደቡብ ጎጃም። እሺ
እና እኔ መናገር የምፈልገው አሁን ሀገራችን ላይ ቧንቧ ውሃ እጥረት በጣም ይታይበታል። እነዚህ ነገሮች እንዲስተካከሉ እና የሆነ ፋይር እንዲይዙ እናመሰግናለን። ሄሎ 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 ጤና ይስጥልኝ። ሄሎ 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 እንዴት ናችሁ? ሰላም ነን። ማን ነን? በል ደምሱ ነኝ። ደምሱ? አዎ። ከየት ነው ደምሱ? ከግንብቹ ከጫፌ ደንሳ ወረዳ ከጫፌ ደንሳ ከተማ። እሺ እሺ። እኔ በጣም ያሳሰበኝ የእኛ ሀገር እግር ኳስ ውድቀት ነው። የእኛ ሀገር ላይ በብሔርን ተከፋፍለን ኳሱ በራሱ መጫወት እየደከመን ነው። ስለዚህ በዚህ አመት ጠንክሬን ፌዴሬሽኑ እና የምመለከተው አካል ጠንክሮ ይስራና የእኛ ሁላችን የሚናው እንጫወት ነው እኔ የምለው። እሺ እሺ። ደምሱ እናመሰግናለን። ሄሎ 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 ጤና ይስጥልኝ። አብሮ ይስጥልኝ። ማን ነበር? ሰላም ናቸው። አንዱ አለም ከዘዋይ። አንዱ አለም ከዘዋይ፣ ጉዳዩትን ይቀጥሉ። አቤት። ይቀጥሉ ጉዳዩትን። እኔ ያሳሰበኝ ጉዳይ ባለው ሚዲያ ላይ ራሱ በሚሰማው ሰው ወይ ያልሰማውን ወይ ሚዲያው አንድ ሚዲያ ያላቀረበውን ይዞ አልዋልታ ይዞ የሚያወሩ ወንዶችና ሴቶች አሉ። እነሱ ሰዎች ናቸው የሚያሳስቡኝ በራሴ። እናመሰግናለን። እናመሰግናለን። ሄሎ ሄሎ። አብሮ ይስጥልን። እንደምን አመሹ? ሰላም። ማን እንበል? ማን አሉ? ቴሮስ። እሺ፣ ትንሽ ዘወር ወር ይበሉ ስልኩ። ይቅርታ ነው የሰማቸው። ቴሮስ ከየት ነው? ሄሎ ሄሎ ሄሎ። ከየት ነው? ትንሽ ዘወር ወር ይበሉ፣ ድምጾት እየጠፋ ስለሆነ። ቴሮስ ከየት ነው? ከቃልቲ። እሺ። እኔ የሚያሳስበኝ ነገር የሰላም ጉዳይ ነው። የሰላም ጉዳይ በጣም ያሳስባል። እና አሁን ባለው ሁኔታ ማለት ፖለቲካና ስንትን ቤተክርስቲያን ምንም ያገናኘው ነገር የለም፣ ሃይማኖት ማለት ነው። እና በጣም በጣም እኔ እንጃ። እኔ የመንግስት አካውንትን ተቋማት እየሰሙ ከሆነ እርምጃ ለምን አይወስድም? ስለምን እርምጃ አይወስድም ነው ማለት። አሁን ባለው ጊዜ በጣም በጣም አሳዛኝ ነገር። በቃ ስለ ኑሮ እያሳስበን እያለሁ ሁለተኛው ዝር ደግሞ አሁን ስለ ሰላም። በቃ ሰላም ከሌለ ምንም መኖር አይቻልም። እሺ ኪሮስ። ወይ እሺ፣ ጨርሽ ጨርሽ። እና በቃ ለምን መንግስት ለምንድን ነው እርምጃ የማይወስደው? ይሄ ነው በቃ ትልቅ ይሄ ያሳስበኛል ነው። እሺ እናመሰግናለን። እናመሰግናለን ኪሮስ። ሄሎ ሄሎ ጤና ይስጥልን። ማን እንበል? ፈታ አጠረ ነው ክናምሌት ተካ። ፈታ ፈታ ፈታ። እሺ ፈታ፣ ጉዳዮት ይቀጥሉ። ጉዳዮች አንድ የሚያሳስብ ነገር አለ። አሁን ክናምሌት ማለት ነው ልክ ሶስት አለ አራት አለ ሲሆን እና ካላ ድንጋይ ይወራውራሉ ልክ አራት አምሳ ሲሆን የት ነው እሱ? ናውሬት ዳማ ላይ እኮ የት አካባቢ ማለት ነው? የተካይ ቦሌ እንደ ፋርሶ ፍግሪ ተካይ። እሺ። እና ልክ አራት አለ አምሳ ድንጋይ ያለ ይወረውራሉ። በዛ በጣም ያሳስባል ያን ነገር። ወዴት ነው የሚወረውሩት? ጣራ ላይ ወይ ደግሞ በር ላይ ግብ በር ላይ ራሱ ወሩ ነው። አረው ማንም የለም ደግሞ እዛ አካባቢ ሁሉም ማንኛ ደግሞ በጣም ነው ትንሽ ነው እና ደግሞ እንደ ጨረቃ ሰፋት ነው እና በጣም ነው የሚያሰጋን። እና ሌላ ሀገራችን ራሱ ምኖር ራሱ
እየከበደን ያለው እና ደግሞ እንደምን ደግሞ ምን እንደምናደርግ ግራ ገብቶናል። እሺ እሺ ፈጣን እና መሰግናለን። ሄሎ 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 ወደ ሌላ ተፋ ሄሎ ያለ ሄሎ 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 እንዴት አመሻችሁ? እንደምን አመሹ? ማንን በል? የኛ ጉዳይ አብደላ እባላለሁ። እሺ አብደላ ከየት ነው? ኮረገኑ። እሺ ይቀጥሉ ጉዳዩትን። እስቲ እኔም አንድ ነገር ጠቁማችሁ ፈልጌ ነው። ወሌ ወረገኑ ወረዳ 12 የሚከሰተውን ነገር ቀበሌው ውስጥ ሲገፍታችሁ እዩት። ነገር ሀገር የሚተላለቅበት ህዝብ የሚተላለቅበት ምንም የማያውቁ ህፃናቶች ምን አድርጉ ተብሎ የሚደረገውን ነገር ገብታችሁ እኔ እንደዚህ ነው እንደዚህ ነው አልላችሁ? እስቲ ገብታችሁ አጣሩትና ነገ ሀገር ህዝብ ለህዝብ ለማጨራረስ ዛሬ 15 16 ዓመት የማይሞላቸው ልጆች የኢዞታ ባለቤት ናቸው የተባለ ፎርም እየተሞላ እኔ እንደዚህ አይነት ነገር አይቼ ወጥቻለሁ። እንደዚህ አይነት ዛሬ ማን ለማን ለማጨራረስ እንደሆነ አላውቅም። ምንም እድሜ ትናንሽ ልጆች ናቸው። በቃ እዛ ጋር ሲመጡ ምን ቢል ልጠይቅ ነው ብሎ ምን ቢል ላውጣ ነው ፎርም ለማውጣት ፋይል ለማስከፈት ምን ቢል ላስከፍት ብሎ ነው የሚጠይቁት። አርሶ አደር ብለህ አስከፍት እየተባለ በተለይ ወሳኝ ኩነት የሚባለው አስተዳደር የሚሰራውን ነገር እስቲ ገብታችሁ ተከታተሉት። ነገ የኢትዮጵያ ህዝብ የሚያጨራርስ ነገር ነው። በዛው እኛ አካባቢ ምንም አሁን እኔ በሞባይል ነው ማዳመጣችሁ ያለሁት። መብራት የለንም። አንድ ቆጣሪ ለአስራ ምናምን ቤቶች ነው የምንጠቀመው። አካባቢያችን መብራት የለም፣ ውሃ የለም፣ መንገድ የለም። የዛሬ ሳምንትም ያው አስታውሻችሁ ነበረ። በተቻላችሁ መጠን እንደዚህ እንደዚህ ነገሮች አላግባብ የሆኑ አስተዳደሮች ፍትህ እንዲያገኙ በተቻላቸው እናንተ እኮ ህግ በላይ ናቸው። ወረገኑ አንድ ቀበሌ ብቻ ነው ያለው? ወረገኑ ብዙ ቀበሌ ነው እኮ ይጥቀሱታ። አሁን ወረዳ 12 ነው ወረዳ 12 አዎ። እሺ በቃ እንትኑ በደንብ እንዲለይ ነው ምናልባት መከታተል የሚፈልጉ አካላት እንዲያቆት ስለፈለግን ነው። እናመሰግናለን። በቃ በጣም ገፍታችሁ ይሁት። አካባቢው ጨለማ ነው ምናምን፣ አየር መንገድ ጀርባ ነው። በጣም ህዝቡ በስቃይ ነው ያለው። እሺ አብደላ እናመሰግናለን። እሺ በቃ መልካም ሁሉ ለእናንተ። እሺ ሄሎ ሄሎ ጤና ይስጥልን። ሰላም ነው? ሰርገኛ ወገች? ሰርገኛ ወገች ነው። ማንን በል? ወንደሰን ትሊንት ይባላለሁ። ከአዳማ ከናዝሬት ሬዲዮን ዝጋው። ወንደሰን ሬዲዮን መቀነሳው? ዝጋው፣ መቀነስ ሳይሆን ዝጋው። እሺ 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 አባቴ። እሺ ሶሪ። እሺ እሺ ሰላም ነው? ሰላም ነህ? ምንድን ነው ጉዳይህ ዛሬ? ጉዳይ ያው ሁሌ ሐሙስ ሐሙስ እናንተ ፕሮግራም አዳምጣለሁ። ጥሩ። ብዙ ጊዜ ያው ማልሰ መልስ አልመልስም፣ ግን አንዳንዴ የሆነ ነገር ተሰማ ነው ስሜታዊ ሰው እንዳለ ይደውላል። በነገራችን ላይ አንዴ በአዳማ ላይ ትንሽ ብጥብጥ ነበር። የዛን ጊዜ እንደውም ለምንድን ነው ደውዬ ነበር፣ ለምንድን ነው ሰዎች ፕሮግራማችሁን ከአራት ሰዓት በኋላ የሆነ ትቀይራላችሁ መሰለኝ እና ስሜታቸውን ብታስጨርሷቸው ዞሮ ዞሮ ያው አንድ ነው ብላችሁኝ ይዘቻለ ሰው ልረሳው። እሺ ለማንኛውም ዛሬ ጉዳይህ ምንድን ነው? ጉዳይ ሰው ፈልፈላ ነው። አሁን ቅድም የሆነ አንድ ሲያወራ ስለ አዳማ ማን ነው የሚባለው ስለመከባበር ነው ዛሬ ምን አልከኝ? ፈልፈላ ይጠራ ነው ቆይ አይደለም ወንድዬ፣ ይኸውልህ እንደሱ አይደለም እንደሱ። አሁን ከጉዳይ በፊት የነበረውን ርዕስ ሰምተኸዋል? አልሰማሁም። ድንገት ስገባ አየህ፣ በቃ ለአንተ ነበር የሰራ ነው። ስለ መከባበር ነበረ የነበረን ፕሮግራምና ዋነኛ ርዕሳችን መከባበር በሌለበት ሁኔታ መደማመጥ ከባድ ነው አይደል? አሁን ለምሳሌ ፈልፈላ ነው እያልከው ሰው ያንተን ንግግር ለመስማት ፍላጎት ይኖረዋል? አይኖረውም። አንደኛ ሰው ስትል ሁሉም ሰው ሆነ ማለት ነው። እኔ ማለሁበት አያልቅበትም አለበት። ስለዚህ ቅድም ምንድን ነው የሰማሁት አንድ ነገር ልክ እንደገባው እንደዚህ እንደዚህ ቤቴ ጣራ ላይ እየተወረወረ ነው ስል
ቆይ ወንዶሰን ይወለ ጉዳይ ላይ በነገራችን ላይ አንዱ የሳትከው ነገር ጉዳይ ማለት ሰዎች ያሳስበናል የሚሉትን የግል ይሁን ያገር ይሁን የፈለጉት ጉዳይ የራሳቸውን ጉዳይ የሚያነሱበት ነው። በዛ ላይ አንድ ሰው አሳስበኝ ያለው ነገር ላይ ክርክር የለም። ለመረዳት መሞከር ብቻ ነው መኖር ያለበት። ገብቷል? ሁለተኛ ተመሳሳይ ጉዳይም አይነሳም። ደግመህ ለምሳሌ አንድ ሰው ስለ ያገራችን ሰላም ያሳስበኛል ካለ ተመልሰህ ያገራችን ሰላም ያሳስበኛል በጉዳይ አካሄድ ድግግሞች ስለሆነ አይፈቀድም። ሁለተኛ አንድ ሰው ያሳስበኛል ብሎ ተቸገርኩ ብሎ በጭንቀት የተናገረው ንግግር እንዴት ያሳስባል ብሎ ክርክርም ተገቢ አይደለም። ምክንያቱም አጀንዳ አይደለም ያያዝ ነው። ስለዚህ በዛ ተረዳውና ሌላ ጊዜ ጉዳይ ሲኖርህና እናመሰግናለን። እሺ ሰድ ያመሰግናለሁ። ሰላም ነው። ሄሎ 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 ደህና ይስጥልን። አብረን ስለ ማን እንበል? ታዲያ ይባላል ማን አለ? ሄሎ የሆነ የሚረብሽ ድምጽ አለ ለዚህ ነው አልተሰማንም። ማን አሉኝ? ሰላሞን ሞክሸሽ ከየት ነው? መቂ። እሺ ሰላም እንዴት ነህ? ደህና ነህ? በነገራችን ላይ ብዙ አድማጮቻችንን አንተ አንቺ ምናምን ነው ቤተሰብ ነን ብዬ ነው። እድሜም ቀላል አይደለም። ስለዚህ ተረዱኝ። እሺ እሺ ምን አሳሰበ? ፈልጋለሁ እንደማደንቀ። እሺ አመሰግናለሁ በጣም ላችሁ ማለት ነው። እሺ እኔ አካባቢ እና ምን እንደምጨንቀኝ ታውቃለህ? የዚህ ጄኔሬሽን አሁን ያለ ነው ትውልድ መጥፎ የሚቀጥለው ጄኔሬሽን ልጆች በምን መልኩ እያሳለፍን እያሳየናቸው እንደሆነ ነው በጣም ይሄ ያሳስባል። ለምሳሌ ሰላማዊ ሰልፍ የማይረባ ሰላማዊ ሰልፍ የሚመጣ ህጻናትን የሚጥ ልጆች አሉ። እነኚህ ልጆች ከነዛ ምን ይዤ እንደሚገቡ ለእናት ለአባት እንደማይታዘዝ መቶ አንድ ፐርሰንት ነው የሚለው። ወደፊት ከሱ በታች ያለውን ስለዚህ ነገር ነው የሚመክረው እንጂ ስለ ሀገሪቷ ስለ ኢትዮጵያ ታሪኳ ምን ሆን አረግ መንገድ መልካት ይህን ትውልድ እንዴት እየበከለ እንደሆነ ምን ያሳስበኛል? ይሄ ያሳስበኛል ነው ሰለሞን። እሺ እናመሰግናለን። ሰላሙን ሄሎ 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 ጤና ይስጥልን። ሰላም ነው? ሰላም ነው። ማን እንበል? አብዲ እባላለሁ ከትግራይ። አብዲ ከትግራይ? ትግራይ የት አካባቢ? አብዲ አክሱም አካባቢ ማለት ነው። አክሱም ዞን። እሺ እኔ ጉዳይ የሚለው በትምህርት ቤቶች በዩኒቨርሲቲዎች ያለ ጊዜያዊ ችግር ነው። መንግስት ኃላፊነት እንደሚወስድ አድርጎ ምደባው ከሰባ 80 በመቶ ክልሉ ውጭ እንዲማር አድርጎታል። ይሄድ ማለት ነው ሄደዋል። አሁን ግን ተማሪው በከባድ ስጋት ነው ያለው። ወልዲያ በተፈጠረ ችግር ማለት ነው ከባድ ስጋት፣ ከባድ የፎቢያ ችግር ነው ያለ። አሁን ነው የሚነሳው ችግሩ፣ ነገ ነው የሚነሳው እያለ በአስቸጋሪ ሁኔታ ነው ያለ። ነገር ሲፈጠር ቶሎ እርምጃ ተወስዶ ቶሎ ፍርድ ተሰምቶ አንድ ነገር የማይሆን ለምሳሌ በነገራችን ላይ ሁሉም እየተናገረው ያለ የህግ የበላይነት ነው። ይህንን ሆኖ የህግ የበላይነት ብዙ ካለ ስንት ጊዜ ሆኖታል? በየትኛው ችግር የተፈጠረበት ቦታ ወይም በየትኛው ችግር የተፈጠረበት ጊዜ ወይም ትካል ወይም የሆነ እንትን እርምጃ ተወስዷል? አልተወሰደም። ሁሌም ህዝቡ ይናገራል፣ መንግስት ግን በዛ ውስጥ የለም። ይሄ የተማሪዎች ጉዳይ ግን አሁን በብዙ አካባቢ እየተሰማ ያለ ነገር በጣም አስቸጋሪ ስለሆነ ቶሎ መንግስት ይደርስበት ነው። ሁለተኛ በክልሎች አዋሳኝ ያለ ችግር ነው። ይህም በክልሎች ያለ አዋሳኝ አብዲ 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 አብዲ
አብዲ ይኸውልህ አሁን በዚህ ፕሮግራማችን ላይ አንድ ካንድ አድማጫችን ምን ቀበለው አንድ ጉዳይ ነው ብዙ አድማጮቻችን ጉዳያቸውን ማሰማት ስለሚፈልጉ የመጀመሪያው በእንግሊዝኛው ወይ ሳምንት ደውለት ነግረናል ሁለተኛው ጉዳይ ነው የመጀመሪያው ከዩኒቨርሲቲዎች ጋር ያይዞ የነገርከንን ያው ሰምተናል ሁለተኛውን ደግሞ በሌላ ጊዜ ደውለት ነግረናል እናመሰግናለን ከሳር ቤት ምንድነው አንድ ያሳስበኝ ያለ ነገር ለምሳሌ ፕሮግራም አቅራቢዎች አንድ በሰል ያለ ሰው ቢቀርብና በሰል ያለ ሰው ጥያቄ ቢጠይቅ ለምሳሌ ያልበሰሉ ልጆች ማለት ከኛ እድሜ በታች በጣም ልጆች የሆኑ ናቸው ቀርበው ፖለቲከኞቹን ምኖቹን የሚያነጋግሩት ስለዚህ በሰል ያለ እንደናንተ አይነት ሰው ወይ እንደዚህ ማለት በፊዚካሊ ባላቀም ማለት ሻል ያለ ሰው ብዙ ልምድ ያለው ሰው ቢጠይቅ እና ይሄ ነገር እንደው ቢስተካከል ዛሬ በጣም ስለታዘብኩ ነው ይሄንን ነገር በጣም እሺ እና እንደው ቢስተካከል ይሄ ነው እሺ እናመሰግናለን ሄሎ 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 እኛ ጉዳይ ስልኩን ዘግተውማ እንዴት ያናገሩኝ? እሺ አባት ማን ነው? ሰላም ነው ጌታቸው እባላለሁ ከገርጂ አካባቢ ነው። እሺ ጌታቸው ከገርጂ እና ሶል እኔ የሚያሳስበኝ ነገር ምንድነው አንዳንዴ መንግስትም በትክክል ይሰራል ማለት አይቻልም። ባለፈው የተጀመረ መታወቂያ ነበር እና ግማሹ የኦሮሞ ነው የተሰጠ ግማሹ አማራ ነው የተሰጠ ይላሉ። አንድ ባለፈ ደግሞ አሁን ቅርብ ጊዜ ተመዘገበ ተብሎ እኛ ሁሉ ተመዝግበን ሄደን ነበር። ከመንገድ ላይ ሳንደርስም ሁለት ጓደኛሞች እዚያው የኛ ናቸው ተጣሉና አንድ ኦሮሞ አንድ አማራ ኑሯል ለእናንተ ወገን ነው የተሰጠ ምናምን አሉና ረብሻ ነሱ። በዚያ የተነሳ መታወቂያው ጋር ሳንደርስ ተጣልቶ ተመለስን እና እሺ ነገር ያሳስባል። መንግስትም አንድ ነገር ከጀመረ ተደራሽ ማድረግ ነው በቃ ማለት የጀመረው ነገር ተደራሽ ያደርገው በቃ። አሁን ለምሳሌ በቃ በዚህ አይነት ብዙ ነገሮች መንፈስ የሚሆነው ከመንግስት የሚመጣ ነገር ነው። እሺንም ቢያስተካክል ብዬ ነው እኔ የሚያሳስበኝ ነገር ይሄ ነው። እናመሰግናለን ጌታቸው። አንድ በፌስቡክ ያደረሱን እሺ ሄሎ ጤና ይስጥልን። አብሮ ይስጥልን። ማን ነው? ዳንኤል ይባላለሁ ከአዳማ። ዳንኤል ከአዳማ። ጉዳይ የተመሳሳይ ነው። ከዚህ በፊት ደውዬላችሁ ነበረ በግልም ስልኬን ሰጥቻችሁ ነበረ። ቴሌካቴሌ ጋር በተያያዘ ነው ዛሬ የሚደውልኩት። ቴሌ በጣም በጣም አምሮኛል። አሁን መልኩን ቀይሯል። ጭራሽ በፊት የተለያዩ ድርጅቶች ነበር ቴክስት እየላኩ የሚረብሹን፣ ለዛ ደግሞ ብር ከፍል ነበረ። አሁን ምንም አይነት መልክ አይደርሰንም፣ ግን እኔ ብር ይቆረጥብኛል በየጊዜው። ለዚህ 94 አመልክቻለሁ፣ በአካል ጅ እዚህ አዳማ ያለው ቴሌ አመልክቻለሁ። ምንም አይነት መፍትሄ ላገኝ አልቻልኩም። 94 የሚሉኝ ችግሩ አለ እናውቃለን፣ ግን ወረፋ ስላለ ነው በትግስት ይጠብቁ ነው የሚሉት። በትግስት ይጠብቁ ሲሉት የሚገርመው ብራችን እየቆረጡ ምን ያህል ጊዜ ሆነው? ወይኔ ሶል የምሬን ነው የምልህ፣ ቢያንስ በሳምንት ውስጥ ከስድስት ብር በላይ ይቆረጥብኛል። በቀን ሁለት ብር የሚቆርጡት። ለምን ያህል ጊዜ ነው? ምን ያህል ጊዜ ሆነ? ይሄ ሶስት ወር ሆኖኛል በዚህ አይነት ሲስተም መቁረጥ ከጀመሩ። እንዲናደርግ ኢትዮ ቴሌኮም አንድ ወቅት እዚህ ከቀርበው ከሄዱ በኋላ በጣም ነው ከዛ በኋላም የመጡ ጥያቄዎችን ወደ እነሱ እያስተላለፍን እያስተካከሉ ነው ያሉት። ስለዚህ በሰርገኛ ወጎች የፌስቡክ ገጽ ላይ ግባና ኢንቦክስ አድርግልን ስልክህን። ኦኬ ኢንቦክስ አድርግልን እንዲያገኙ እናደርጋለን፣ ይስተካከላል።
እሺ ስለ የተሻለው ማፕቴት ከነበረ ማለት አክሰሱ ምናልባት ስለሌለኝ ነው። ሌላም አማራጭ የምትፈልጉ ሊጥሩ ነበር ማለት ይሄን ከዚህ በፊትም ብላችሁ ነበር ፌስቡክ ላይ ይሄን ኬዝ ተቀሰና ኦኬ ላክልን እኛ ለነሱ እናስተላልፋለን። እሺ ሰው ሌሎችም በዚህ አጋጣሚ እንደዚህ ተመሳሳይ ነገር ያላችሁ አድማጮች ኢንቦክስ አድርጉልን። አይ የምር ህገወጥነት ነው በጣም ያስጠላል ማለት ነው። እሺ እናመሰግናለን በጣም ስለቀለሽ። እሺ አንድ በፌስቡክ ከመጡ መካከል በአዲስ አበባ ዙሪያ ኦሮሚያ ክልል ከመሬት ጋር በተያያዘ የሚፈጸም አይን ያወጣ ሙስና ሃይ ባይ ማጣቱ ያሳስበኛል። ህጋዊ የስም ዝውውር ለማድረግ በትንሹ 30 ሺህ ብር በግልጽ ይጠየቃል። ግመል ሰርቆ አለማጉንበስ በየቢሮ ይታያል ብለው ሐሳባቸውን ከልጹ አማቶሌ የተባለው አድማጫችን ነው። ሀቢብ ሁሴን የተባለው አድማጫችን እኔ የሚያሳስበኝ ስለ ቤተ ክርስቲያኑም ስለ መስጊድም አይደለም፣ እኔ የፈጣሪ ቁጣ በጣም ያሳስበኛል ብለው ስጋታቸውን እና ፍርሃታቸውን ገልጸዋል። ተክለወልድ ይባላለሁ ያሉን አድማጫችን ተክለወልድ ገብረ እግዚአብሔር ይባላሉ ከአዲስ አበባ ልዩ ቦታው 5 ኪሎ ነኝ ብለዋል። እኔ እያሳሰበኝ ያለው የሀገራችን ዜጎች ናቸው። እንደ በግ የሚነዱበት ችግር ሲፈጠር ቅድስት ቤተ ክርስቲያን ላይ እጃቸውን የሚሰነዝሩ፣ ይቺ ቤተ ክርስቲያን እኮ አገርን ከነ ክብሯ ጠብቃ ያቆየች ነች፣ መንግስትም ቢሆን የህግ የበላይነት ማስከበር አለበት ብለው ሀሳባቸውን ጉዳያቸውን ገልጸዋል። ሌላው የጸጥታ ጉዳይ ያሳስበኛል ብሎ ያሉ ያለው ይርጋ እንዲሁም አንድ በብርስም የጻፉ ወዳጃችን አሉ። እነሱ ናቸው። እስቲ ወደ ሌሎቹ አድማጮቻችን እንመለስ። ሄሎ ይቅርታ አድማጮቻችን፣ ዛሬ በጣም ማለት አብዝቻለሁ። አጋባህ ቢመስለኝ። ጀማል ከድር ይባላሉ ከአዲስ አበባ። ጀማል ከድር ከአዲስ አበባ የታካይ ጀማል ጀማል ሰፈር የት ሰፈር? ስልጤ ሰፈር ወደ አላማት ወዲያ ስልጤ ሰፈር። እሺ የሚያሳስበኝ ነገር ያው ወቅታዊ ሰላም ሁኔታ ትላንትና ነው ከትላንትና ወደ አላማት መስመር ሁለቱ ጎረምሶች ናቸው ዱላ ይዞ ምንድን ነው መሀል ላይ ተነካካለ እንዴ ቁልፎቹን የሞባይሉን ወደ ጆሮ በጣም አስጠቅ ነው ወይስ ምን ሆነ ነው የተነካነቀ ሊሆን ይችላል? አረ ጀማል ይስማላ አይስማም መሀል ላይ የሆነ ጥጥጥ የሚል ነገር እየመጣ በኮድ ነው እንዴ ያላከለን ያለ ቴሌግራም መሰለኝ ዳኒ አሁን ባሩፍ ይስማያል እና ታይስማ። እሺ ወደ ጉዳይ ግባ እና በመቶ 5 አንፎ የሚባል ሰፈር አለ ከዛ ወደ ለምባክ ቀጥታ ሁለት ጎረምሶች ናቸው ዱላ ይዞ መጡ ሞተርሳይክል የመጡ መስታወት እየሰበሩ መጡና ወደ ቤተል መታጠፊያ መንገድ አለ። በቃ ያ አካባቢ ሰው በጣም ያው የሰላም ሁኔታ ከሰሞኑ መንጻር በጣም ይፈራል ሰው ህዝቡ መደናገጥም ስላለ በጣም ፈርቶ መስኩና መዝጋ ጀመሩ። ሶስት ፖሊሶች ነበሩ በሰዓቱ እየረበሸ ነበሩት ሶስት ጎረምሶች ናቸውና ተደበቁ። ፖሊሶች ነው የሚደበቁት? ምንና ፖሊሶች ናቸው። ከዛ የሰበሩት መኪና ነው በቁጥር እስከ 10 ምናምን ይበልጣል ሞተር ሳይክል እናም ዱቄት ነው ያደረገው። አይኔ ያየ ማን ነው ከትናንት ወዲያ ነው? አዎ ግን መከላከያ ነው መሰለኝ እንደወሉላቸው ወደው በመኪና ብቻ ያው ውስጥ ገባ እያሉ ምናምን አለፈና ወቅታዊ ሁኔታ ስታስብ አንዳ ዱ ምናምን ስታየው በጣም ያሳስባልና ያ እሺ እናመሰግናለን። እንደምንም ተሰቃይተን ሰምተናል። እናመሰግናለን። አመሰግናለሁ። እሺ። ሄሎ። ሄሎ። ተነስተል። ሰላም። ሶል። ወንድም ረሳ ምን ነው ዛሬ? አልረሳ መረ። ደህና። ሰላም ሰላም። አንተ ደረጀ ከሐረር። አዎ አውቃለሁ ዛሬ ደህና ስለ ካጣነሽም ደግሞ ምንድን ነው ወይ ሰለፈለው ዳን ነው ያለው ልክ ነው የምንናገረው አንዱን ስልክ ስናወራ ሶስቱ ይጣራል ምንም ማድረግ አንችልም መነሳት አይችልም። ደህና ነህ? አላህ ነው ያው ምን አሳሰበ ዛሬ ምን ጉዳይ አለ?
ያዛሰኝ እኔ ድምጽን መስማት ብቻ ነበር። ስማ ሳደውል መስማት ይችላል። ካልሰማው እንግልፍ አይደኝ ለዛ ነው። እሺ አመሰግናለሁ። እናመሰግናለን። ሄሎ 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 ወደ ሌላ እንለፍ እንዴ ችግር ሲኖር። ሄሎ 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 ተናስተልን ተናስተልን ማን እንበል? አው ፍቅር ባላለው ካረር ፈልፈላ ከመባል ፈታሪ ይሰውረን። በቃ እሱ ታርሞ አለፍ ነው። ስለዚህ ወደ ጉዳይ አይሻልም? እኔ በእናንተው በዚህ ሚዲያ በዚህ ሚዲያ በጣም ያሳሰበን እቺ ዲጄሊ የሚባል ነገር በቃ ጭቅጭቅ ምን እናርጋት? ጆሮአችን ፈነዳ። ምንድነው ለወጣቱ ምንድነው የምታስተምሩ? አሁን እሱ ፕሮግራሚያ በጣም በጣም እየገረመ እብደት፣ ጡዘት፣ ንብረት እያለች ምንድነው ምንም ነገር ትምህርት የሌለው በጣም የሚያስጠላ ፕሮግራም ነው። እነቱን ነው ነገር ከኔ ቁጥር አንድ እኔ አርሰናል ከማንቸስተር ሀረር ስቴዲየም ወጥቶ ቢጫወት በነጻ ይሆናል። ምን ሙዚቃ ነው የሚያሰናኝ? ግን የእሷ ሙዚቃ ምንም ወጣቱ ምንም ነገር የሚያስተምር የተቀበለ ያለቀ ነገር እብደት፣ እበዱ ነው። ጡዘት አሽሽ አጭሱና ጡዙ ነው። ንዝረት በቃ ተክራቱ ተንገዳገዱ ቫይብሬት አርጉ ነው። ምንም የእሷ ፕሮግራም ምንም የሚያስጠላ ምንም ምንም ወጣት ከሱ ምንም የሚማረው ነገር የለም። እና ምንድን ነው በጣም እናንተን የመሰለ ፕሮግራም ያለበት ሚዲያ ላይ እንትን ላይ ቻናል ላይ እንደገና እንደዚህ አይነት ፕሮግራም መኖሩ በጣም ያስጠላል። ምንም ነገር እሺ ፍቅር መልእክትን ያው አስተላልፈላል። እናመሰግናለን። እሺ መልካም ምሽት። ሄሎ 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 ጤና ይስጥልን። አብሮ ይስጥልን። እንዴት አመሻችሁ? እንደምን አመሹ? ማን እንበል? ነጻነት ከአዳማ። ጉዳዩትን ይቀጥሉ። ቢፈቀድልኝ ሁለት ነገር ነው እንትን አንዱን ነው የሚነግሩን። መልካም እሺ። አዳማ ትንሽ ይከብዳል ሁኔታዎች። ልጆች ተምረው በሰላም የሚገቡበት ጊዜ አይደለም በአሁኑ ሰዓት። ልጆችን ልከን ትምህርት ቤት መምጣት አለመምጣታቸው በጣም የሚያሳስብ ነው። ባጃጅ ላይ ስትሄድ፣ ታክሲ ላይ ስትሄድ እርስ በርስ ተገለባምጠት ነው። አዳማ እንዲህ አልነበረች። አሁን ግን ነገሮች ተቀይረዋል። የእውነት በጣም የሚያሳስብ ነው እና እግዚአብሔር አምላክ ሰላሙን ያወርደው ነው የምለው። መንግስት ደግሞ ቢመለከተው ጥሩ ነው። እሺ እናመሰግናለን። ምንም አይደለም። መልካም። ሄሎ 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 ጤና ይስጥልን። ማን እንበል? አብሮ ስሚን ሰርገኛ ወጎች። ሰርገኛ ወጎች ነው። ማን እንበል? ቹቹ ይባላል ካረር። እሺ ቹቹ። እኔ የሚያሳስበኝ የሀገር ጉዳይ ነው። ቤተክርስቲያን ምናምን የሚቃጠለው ነገሮች ምናምን አሁን እዚህ ትላንትና ወደ ሀረር አካባቢ ከሀረር ትንሽ ይርቃል ሁለት ቤተክርስቲያን ነው ተቃጠለ። አዎ ቹቹ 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 ይህን ጉዳይ ቀደም ሲል አንድ አድማጫችን በፌስቡክ ገጻችን ላይ ልከውልን አሰምተን ነበር እና ያው ጉዳይ ላይ አንድን ጉዳይ ደጋግመን ከማንሳት ይልቅ ሌሎች አዳዲስ ጉዳዮችን ብንቀበል ስለሚሻል በሚቀጥለው ሳምንት በሌላ ጉዳይ እናገኝህ። እናመሰግናለን ለዛሬ። መልካም ምሽት። ሄሎ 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 ጤና ይስጥልን። አብሮ ይስጥልን። እንደምን አመሹ? ማንን በል? ሳቢር ነኝ ከየም ልዩ ወረዳ። ሳቢር ከየም? አዎ ደቡብ ክልል። እሺ ማን ነው የባለስልጣናትን በእኛ ላይ የምፈጽሙትን ችግር ማን ነው የሚያየልን ነው የኔ ትልቁ ጥያቄ። ምንድን ነው አምና ብዙ በደል ነው የደረሰብን። ያንን እስካሁን እንኳን ገለልተኛ ሸምጋይ እንኳን መጥቶ ይመልከትልን ይህን የደረሰብንም በደል ብለን እንኳን ብንጠቁም ምንም እነሱ ናቸው ያንን የፈጸሙብን ናቸው። አዙሮ ፖለቲካ ሲስተም ራሳቸው ተጠቅመው የኛ ጥያቄ ወደፊት እንዳይሄድ የሚያግዱን እና ትልቅ በደል ደርሶብን አሁን ቁጭ ብለናል። እና የመጨረሻ ሰው ገለው እንኳን ማለት ነው በፖሊስ አጅበው ነው አናሳ ብሄር ነን እኛ እንኳን እና በፖሊስ አጅቦ ነው ይህን ሁላ በደል የፈጸሙብን። ነገር ግን ጥያቄያችንን ምንም ነገር ሊሰሙልን አልቻሉም እስከ ዛሬ ድረስ እና ፌዴራሉ ፍርድ ቤት መጥቶ እዚህ ጉዳይ የሚከታተል ነበረ
በሱ ላይ ራሱ እንኳን ፖሊሶ ሆኖ ማለት ነው የሞተውን ሰው እንኳን አልሞተም ብሎ የካዱ አሉ። እስከዛሬ ድረስ የታየለም ነገር የለም እና የምንሱም ፈጽሙትን ባለስልጣናት የሚፈጽሙብንን በደል ማን ላይ አይልን ነው። አናሳ ብሔር የተወሰነ ያለንኛ ጎሳ ማለት ነው ከነዛ ጋር በመሆን ነው ከትንሽ እንኳን አቅም ካላቸው ጎሳ ጋር በመሆን ነው የእኛን ማህበረሰብ በጣም በደል አፈጽሙብን። እስከዛሬ ድረስ አላፍናውን እንኳን የተቀበለ እስከዛሬ የለም። እና ሌላ ደግሞ ልጅ መንደር በእኛ በአካባቢያችን ባለው ከተማ ላይ ሳቢር ይቅርታ ባንድ በዛሬ ባንድ ቀን ምን ቀበለው አንድ ጉዳይ ነው ካንድ አድማጭ ላይ ብዙ አድማጮች ጉዳያቸውን እየደወሉ ስለሚነግሩ እናመሰግናለን ስለ ባንድ ደቂቃ ሊናገሩ ከቻሉ አንድ ሰው ሄሎ ተነስተልን ማን ከየት አንዱ አለም ባላለው ከጋርመንት አንዱ አለም ከጋርመንት አንድ ደቂቃ አለ ሰዓት ሊያልቅ ነው። እሺ እኔ የሚያሳስበኝ የሞሮቻችን ጉዳይ ነው። ፕሮፌሰር ኢንጂነር ዶክተር እየተባሉ በኤሌክትሮ ወንስም ሆነ በስመስ ሚዲያው ላይ በእንግድነት እየቀረቡ ዶክትሬቱን የሰጣቸው ሀገር እነሱ ምዛ ሚዲያ ላይ ቀርበው የሚያወሩት ደግሞ ብሔርን ይወገነ እንደዚህ ስለ ብሔራቸው ምናምን ነው። እና ይሄ ነገር እኔ በጣም ያሳስበኛል በሚያወሩ ይስተነቀቁ የሚያወሩትን ነገር ሀገርን እያነሱ ስለ ሀገር ቢወሩ። እሺ የነገር በጣም ያሳስበኛል። እናመሰግናለን አንዱ አለም። ሰዓቱ ስለሌለ የሌሎቹ የሳምንት እናሰማለን ፌስቡክ ላይ የገቡትን አንድ ሁለት ማንበብ ይችላል። ግርማይ እኔ የአድዋ ልጅ ነኝ። 01 ቀበሌ ያሉ ወጣቶች ግራ የገባኝ ሴቶች ላይ ጥቃት እየፈጸሙ ነው። ይሄ ደግሞ ያሳስበኛል። በመሽት ሴቶች ላይ ጥቃት እየፈጸሙ ያሳስበኛል። ኤርሚያስ ሰገቦ፣ መሐመድ ሻሚል መልእክቶቻቸው ደርሰውናል። እናመሰግናለን። አድማጮቻችን እስካሁን በስልክ እየገባችሁ ወይም በፌስቡክ እየጻፋችሁ ስለአደረጋችሁ ተሳትፎ ከልብ እናመሰግናለን። ሰፊው አድማጫችን ደግሞ በእያላችሁበት ሆናችሁ ፕሮግራማችንን ስትከታተሉ ከኛ ጋር አስካውን ስለቆያችሁ ከልብ እናመሰግናለን። አብረናችሁ የቆየነው በቴክኒኩ ተክለ አብራቦና ወገን አበበ ነበሩ። ፕሮግራሙን እየመራን ከእናንተ ጋር እየተነጋገርን መልእክቶቻችሁን እየተቀበልን የቆየነው እኔ ሰለሞን ሹምዬና አያልቅበት አደም ጓደኛዬ ነበርን። እስከሚቀጥለው ሳምንት አገራችን ሰላም ትሁን። እኛም ለሰላም አስተዋጽኦ ያረግን እንቆይ። በሰላም እንቆይና እንደገና እንገናኝ። ቻው። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽን እና ኮሙኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች